በሉኝ። ይሄው የዛሬ እንግዳችን አቶ ባንግ ሜቶ ናቸው። ናቸው አልኩ እንዴ? ነው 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 አንተ ናቸው ነው የምለው። አቶ ባንግ ነው ነው ነው። እሺ ኛው እሺ፣ አመሰግናለሁ። እና አቶ ባንግ ሜቶ ነው። አቶ ባንግ ሜቶ በሩም ውስጥ ያሉ ታዳሚዎች ለጊዜው 500 የሚሆኑ ሩም ውስጥ የአንተን ከአንተ ጋር የምናደርገውን ውይይት ለማዳመጥ ተዘጋጅተው እየጠበቁ ነው እና እንኳን ደህና መጣህ ይላሉ። ለዚህ ሩም አዲስ አይደለህም፣ እንደውም የሩሙም ታዳሚ ሳት። ለማንኛውም እንኳን ደህና መጣ ለሚሉት እስቲ ድምጽህ ከያለፈው ተሻሽሏል ወይስ ቀንሷል? አጸፋውን መልስ ስጥ። እሺ፣ ቴንክ ዩ። እንኳን ደህና ቆዩ። ይሰማል? ይሰማችኋል? መልካም ይሰማል ብለዋል። እንኳን ደህና ቆየ ለሚለው ምስጋናቸውን ገልጸዋል። እንግዲህ አቶ ባንግ ሜቶ እንደምታውቀው ኢትዮጵያ በአሁኑ ወቅት በተለይ በአሁኑ ወቅት ከቅርብ ጊዜ ወዲህ መሪ ነኝ የሚለው ድራሹ ከጠፋበት ጊዜ ጀምሮ የኢትዮጵያ ሁኔታ ለብዙዎቻችን ግራ እያጋባን ነው። ቀደም ሲል ለመጡት የተቃዋሚ የፖለቲካ ድርጅት ነን ባዮች ያቀረብነውን ጥያቄ ዛሬም ላንተ በድጋሚ እናቀርባለን። በአንተ አመለካከት ሁላችሁም እንደምታውቁት አቶ ባንግ ሜቶ የጋራ እንቅስቃሴ ለአዲሲቷ ኢትዮጵያ በሚል የሲቪክ ድርጅት ዳይሬክተር ናቸው ዳይሬክተር ነው። ስለዚህ አቶ ባንግ በግልም ቢሆን የጋራ እንቅስቃሴ ለአዲሲቷ ኢትዮጵያ አመራርህም ቢሆን የኢትዮጵያ በአሁኑ ወቅት ኢትዮጵያ በድቅድቅ ጨለማ ውስጥ እንዳለች ናት ወይስ የብርሃን ጭላንጭል እየታየባት ነው? የመጀመሪያው ጥያቄ። እሺ፣ ቴንክ ዩ ሙያዬ። በቃ ሁላችሁም ታዳሚዎች በጣም በጣም ትልቅ ምስጋና አቀርባለሁ ስላጋብዙኝ። እና ደግሞ በቃ ከዛ የባሰ ደግሞ ሙያዬው በቃ በሩ ስለተከፈትሽ በጣም ያው ትንሽ ጊዜ ቆይቻለሁ ከበሩ ውጭ እና በሩ ስለተከፈተ በጣም በጣም ትልቅ ምስጋና አቀርባለሁ ለሙያዬ። እና በቃ አገራችንን ሰላማ ውስጥ መሆኑ ሁላችን እናውቃለን። ባለፈው 21 ዓመት አገራችን ጨቆካ ውስጥ ብቻ ሳይሆን አገር በሙሉ ከዳር እስከ ዳር አገራችን ጸላማ ውስጥ ነው። አሁንም ራሱ ጸላማ በጣም በጣም ዲም የሆነ ነው። ለምን ስንል እናንተ እንደምታውቃችሁ ይኸው አቶ መለስ የት እንደሆነ አይታወቅም። አሁን ኦልሞስት 46 ቀን ሆነ። ሞቶ ሊሆን ይችላል፣ አልሞትም ሊሆን ይችላል። ሰዎች ሞቷል ሆናል፣ ግን እስኪ አሁንም መለስ የለም። ግን ያው ከጨለማን ይወጣለን ወይ የሆነ ነገር ሊወጣለ ወይ? የኔም መልስም ልውጡም መምታቱ ምንም ነገር አላዩም። በአሁኑ ሰዓት ይህ ሰውዬው የጠፋበት 46 ቀን ከ46 ቀን ውስጥ ብዙ ነገር ለመስራት ይችላል። በአሁኑ ሰዓት በ46ቱ ቀኑ በደንብ ስራ የምሰሩ የነማን ስንል ምናልባት እኛም ሳይሆን እነሱ ናቸው። ወያኔዎቹን በአሁኑም አቶ መለስ ምናልባት ሞቶ ከሆነ ለምንድን ነው ለህዝቡ የማይነጋገሩበት ምክንያት? እነሱ እየተዘጋጁ ነው። ወያኔ ውስጥ ከዚህ በፊት እያሰቡ ምንድን ነው መለስ ለዘላለም ይኖራል ብሎ ነው እያሰቡ። እንደዚህ ዝም ብሎ አይጠፋም ብሎ አይሰቡም ነበር። ግን ሁልጊዜም አምላክም ግን የእኛ አምላክ የኢትዮጵያ አምላክም ከመለስ ይበልጣል፣ ከወያኔ ይበልጣል፣ ከወያኔ መሳሪያ እንኳን ይበልጣል። አሁንም የመለሱ ፍርዱ የኢትዮጵያን ህዝቡም ሳይሆን እግዚአብሔር ብቻ እየተፈረደ ነው። በሱ ላይ ምን እንደሚከተል አንታወቅ አናቅም። ያው መልሱ ልመለስ ለአገር ላርክ ጨለማን ነበርንን አሁንም ትንሽ ላይድ አለ ወይ? አይ ቲንክ ዳት ያው ላይድ ምንም በኔ በኩል አላዩም። አም ኖት ሲንግ ለምን ምክንያቱም ሁልጊዜ እነግራለሁ ባለቤቱን አገር ቤት ያሉ ህዝቡም አሁንም ዝም ነው። በቃ ተቋሚ ያሉ አገር ቤቶች ሁላችሁ ታውቃለህ፣ ሁሉም የፖለቲካል ቅዳዳ ተዘግቷል። አሁን
አሳውቅ ቅድም እንደነገርኩት የእግዚአብሔር ሥራ አለ። ነገ ምን እንደምፈጠር እኛ አናውቅም። ግን ያው ጊዜ ሲደረስ እያንዳንዳችንን ሌላ ሰው ከመጠበቅ ሁልጊዜ መናገሩ ለሰዎች ምንድን ነው? እኔም በመሪም በፖለቲካል ፓርቲ በአንድ ግለሰው አይደለም ማመን፣ በኢትዮጵያን ህዝብ ነው። እያንዳንዳችን መሪንን እያንዳንዳችን ደመሪ ከወከልንን በቃ አገራችን ቀጨለማ ውስጥ የማይወጣበት ምክንያት የለም። ሁልጊዜ ይደገማል። እኔ የምሃምነው ይህ ነው። ከጎሳ ልቅድም የሰዋዊነት ሰጥ ሰዋዊን ስንል ሰው ልጅ ሰው ነው፣ ሙሉ ነው። ግን ሰውም ፋንክሽን ለመሆን እጅ አለ፣ እግር አለ፣ ዞሮ አለ፣ አፍንጫ አለ። እያንዳንዱ ሬስፖንሲቢሊቲ አለ። በአሁኑ ሰዓት አገራችን ከጨለማ እንድንወጣ ከማንም ከአንድን ሰው መጠበቅ ብቻ ሳይሆን ከአንድ ፖለቲካል ፓርቲ፣ ከአንድ ጎሳም፣ ከአንድም እያንዳንዳችን ይሄ የሀገሬ ጉዳይ ነው ያገባኛል፣ እኛ ራሳችን ከውበን ጀምሬ ዝግጁ ነኝ የራሳችን ድርሻ ለመስራት። ግን ይኸው ሁላችን ይሄ ማወቅ አለብን። ይኸው ጨለማ ከሀገራችን ከጨለማ እንድንወጣ አንድ መሪ አይደለም፣ አንድ ድርጅት አይደለም። አገሩ እኮ ህዝቡ ነው። አሁን ኢትዮጵያ ህዝብ ስንል 90 ሚሊዮን አለ። ያ 90 ሚሊዮን ስማቸው አለ። ኦባንግ ሊኖር ይላል፣ ሞሞያ ይሆናል፣ አበበ ይሆናል፣ ብርሃኑ ይሆናል፣ ብርቱካን ይሆናል። ያን እያንዳንዳችንን አገራችን ከጨለማ እንድንወጣም ከአሁኑ አገሩ የምንጠበቁ ከአንድ ሰው ሳይሆን ከሁላችን ማለት ነው። እና አይታወቅም መልሱ። እኔ ራስም ጨለማ መሆኑ ገና ጨለማ ነኝ፣ ምክንያቱም በአሁኑ ሰዓት አም ኖት ሲይንግ ኤኒቲንግ ብዬ እና ጨርሻለሁ። ታንክ ዩ። አመሰግናለሁ አቶ ባንግ። እንግዲህ ተወደደም ተጠላም አንድ ህዝብ መሪ ያስፈልገዋል። ወደድንም ጠላንም መሪ ያስፈልገዋል። ያ ማለት አንድ ግለሰብ ማለት አይደለም፣ ድርጅት ማለት ነው። ትክክል ነኝ? አዎ። ስለዚህ የኢትዮጵያ ህዝብም አገር ቤት ያለውም ቢሆን መሪ ያስፈልገዋል። እያንዳንዱ ህዝብ ራሱ ወሳኝነቱ የህዝብ ወሳኝነትን ያልከውን እኔ 100% እስማማለሁ። ህዝብ ነው ወሳኙ። ግን ሁኔታዎችን ለማካሄድና ያለውን ችግር ለመቅረፍ ወይም ነጻነትን ለማግኘት የወቅቱን ሁኔታ በመሪነት እንትን ለማስተናገድ አንድ ድርጅት ያስፈልጋል። በእርግጥ ብዙ ድርጅቶች፣ የተቃዋሚ የፖለቲካ ድርጅቶች አሉ። ለምሳሌ በሲቪክ ድርጅት ያንተም ድርጅት በግንባር ቀደም የሚጠቀስና ብዙ የሰራ ነው። በተቃዋሚ በሌላውም የፖለቲካ ድርጅቶች ብዙዎች አሉ፣ አገር ቤትም ቢሆን። ግን እነሱ በየፊናቸው የሚሯሯጡ ናቸው። በተለይ በአሁኑ ወቅት ደግሞ በተለይ በከቅርብ ጊዜ ወዲህ ደግሞ አዲስ እየተፈጠሩ ያሉ ድርጅቶች አሉ። እኔ ትላንት የሰማሁት ነገር አለ፣ የስደት መንግስትም የሚባል እና የሽግግር መንግስት ሸንጎ ብዙዎች አሉ። እነዚህ ሁሉ ተባብረው አንድ ሆነው ያንን ህዝብ ለመምራት ማለት ነው። ያ ህዝብ መሪ ያስፈልገዋል። ወደድንም ጠላንም አንድ መሪ ያስፈልገዋል። የንብ መንጋ አውራ እንዳለው ሁሉ ጉንዳንም ቢሆን አውራ አለው እኮ እና ይሄንን እንዴት ትመለከተዋለህ? እያንዳንዱ ሰው ነው እያንዳንዱ ነው ሲባል እያንዳንዱ ያችን ሀገር እንዴት ከሚደርሰው ጥቃት ወይም ማድረግ ለሚገባው እንዴት ማድረግ ይቻላል? ቀድሞም ቢሆን በባላባት በምንድን ነው ረሳሁት፣ በእንዲህ አይነት እኮ እየተደራጀ ነበረ የውጭንም ጠላት ሲከላከል የነበረው እና ይሄን እንዴት ተመልክተው ነው ለማለት ያህል ነው። ቴንክ ዩ። በእውነት ተስማምተናል። መሪ ያስፈልጋል። ደግሞ ያው መሪ ዝም ብሎ ራሱ ወክሎ የመሪ መሆን የለበትም። አሁንም እኮ በአሁኑ ሰዓት መለስ ስለታሞ ያንዳንዱ ሰዎች ሪያክሽን አለ። ስለአልተዘጋጀን በአሁኑ ሰዓት ምንድን ነው ሰርገኛ ማጣ በርበሬ ቅንጥሱ ያለንበት ቦታ ነው። በአሁኑ ሰዓት እያንዳንዱ አሁን እንዳልችው ይሄ ነው ምንድን ነው የሽግግር መንግስትውን ኦር የስደት መንግስት። በአሁኑ እኮ ሽግግር የምባል ነገር ገና የለም እኮ። ምን ማለት ነው ታብራራለህ? ሽግግር የሚባል የለም ማለት
ምክንያቱም እኮ የምንሸጋገርበት ቦታ አለ ወይ? አሁን ለምሳሌ እንዳልችው መሪ ያስፈልጋል። እኛ ወደን ካለ እንኳን ወናይ ወያኔውስ እኛ አስከፈፈልናል። አሁን ለምሳሌ በአሁኑ በቅርብ ጊዜ የተሰራ የሽግግር መንግስት፣ ያ ሽግግር መንግስት ለኢትዮጵያ በእውነተኛ ትክክል ከሆነን ግን እዛ ጋር ውስጡም ስለ ኡጋዴኖቹም የመወከሉ ሰዎቹን ኡጋዴኖቹ ውስጡም አነጋገሩ ወይ? የጋምቤላ ሰዎች አነጋገሩ ወይ? የአፋር ሰዎች አነጋገሩ ወይ? ኦሮሞዎች አነጋገሩ? ወደን ጠላን ወያኔ በዛ ነው ያደረሰን። ያው ምንድነው ለምሳሌ እኔ ራሴ መጥቼ ወጥቼ አሁንም ኢትዮጵያ ይመራሉ መንግስቱ አቋቋማሉ እኔ ስፒከር አዳውት ያላውት እንደ ስፒከር ይላል እንዴ? እና በዚህ ላይ ደግሞ ምንድነው ለዚህ ቅድም እንዳልኩት ኢትዮጵያ በብዙ ጊዜ we have been put down, we have been used, we have been abused በማንም በመሪዎች እኮ ነው። ምን ልልህ የፈለኩት በአሁኑ ሰዓት መሪ ያስፈልጋል ስንል ያውም ህዝቡ ያለ መሪ መሆን አለበት። ራሱ ወክሎ መሪ ነኝ የሚል እኮ አይሰራም፣ የትም አይሄድም። ምክንያቱም ምንድን ነው ቅድም እንደነገርኩት አሁንም የሽግግር ቦታ ሳይሆን የምነጋገር ቦታ ነው እንጂ የሽግግር ሽግግር ብሎ መባል ያው ጊዜ አልደረሰም። የምመራ ሀገር የለም። አሁንም እንኳን እኮ ሀገሩ ለማዳን ነው እንጂ ሀገሩ ለመስተዳደር ሀገር የለም እኮ። እንዳለ በሙሉ የወያኔ እጅ ነው። ወታደሮቹ ወያኔ እጅ ነው። ክድሙ ወያኔ እጅ ነው። ሚዲያ ወያኔ እጅ ነው። የት አለ ሀገሩ የምመራ? እና ለዚህም ጥያቄም ሲምፕል ለኔ ምንድን ነው አሁንም መለስ ይሞታል ብለው ምናልባት ዩ ነው ሌላ መለስ እንድንሆን ማሉ ሰዎች አሉ። እኛ እኮ ሌላ መለስ አንፈልግም። ኢትዮጵያን ህዝብ ተጠቃየናል በብዙ ጊዜ። ሌላ መለስ አሁን በቃ እኛ እያልተሞከረ የለም። ፊውደል ሞከርንን፣ ኮሚኒስት ሞከርንን። አሁን መለስ ያለ ስሙ እንኳን አይደው ነው ምን እንደሆነ ጎሳ ወር ክልልም ሞከረናል። ከዚህ ውስጥ ምንም ማንም በቃ ጉዳት የፈረጠ የደረሰው ማነው? እነኚህ መሪዎች ሳይሆን ህዝቡ ነው። ያው ህዝቡ በኢትዮጵያ ምድር ውስጥ ያሉ ሰዎች ናቸው። እና አሁንም የሆነ ነገር በጥንቃቄ የምሰራ ነገር ካለ እኮ በእውነተኛ በትንኮል መሆን የለበት፣ በትክክለኛ እውነተኛ መንገድ መሆን አለበት። ይህ ትንኮል አሰራሩ ለዚህ ነው እኛ 3 ዓመት ሺህ አገር ነኝ እንላለን፣ ግን ምን ኖሮ እንደ 3 ዓመት አገር ነው ምን ኖሮ? ለምኑም አገሩ የተደራጀ በትንኮል ነው፣ በሰበር ጀርባ ነገር በትክክለኛ የማይነጋገር ይሄ ነገር ካለውትም የትም በእውነት አንደርስም። እና በአጥር አጥር ላርጉ ምንድን ነው የኔ ፖይንት ሲምፕል፣ አገራችንም ነገ ምን እንደሚፈጠር አንታወቅም። ወያኔዎች ራሳቸው ራሱ ከራሳቸው መከፋፈል ሊሆን ይችላል። ወያኔ ከተከፋፈለ በኋላ ኢህአዴግም ነው ኢፒአርዲኤፍ ክፍፍል ውስጥ ያለ። አሁን ለምሳሌ ኃይለማርያም ደሳለኝ እስቶች ነው፣ ብዙ ትግሬ አይደለም። ወያኔ የምፈልገው ሌላ ትግሬ እንዲቀጥል ነው። አሁኑ ይኸው ካልተስማሙ ግን ትግሬዎች ራሳቸው ካልተስማሙ ፕሮብለም ሊፈጠር ይችላል። አንዱ ይኸው የትግሬ ከትግሬ ማቃቅሉ፣ ከዛ በኋላ ኢፒዲአር አለ። ይኸው ኢፒዲአር እነትኛ ትክክለኛ ዩኒቲ አይደለም። አንድ ሰው ወከሎ ጋምቤላ ህዝብ የማይወዳ ሰው ወከሎ እዛ ጋር ውስጥ ያመጣልና፣ ይኸው ግን ጋምቤላ ሪፕሬዘንት እያደርጋል። ጋምቤላ ሰዎች እንኳን የማይወዱ ሰዎች፣ ኦሮሞ እንደዛ፣ አማራም እንደዛ። እነኚህ ሰዎች ነገም የሆነ ቢፈጠር ወደ አሁኑ የመበጣበት ቦታ ይሄዳል፣ ኦር ይጠፋል። ያው ኢፒአርዲ መወደቁ ይወድቃል፣ የወያኔ ቤቱ ይፈርሳል። ይህ ምንም ጠርጣሪ የለም። መቼ እንደሆነ አናውቅም። ይኸው ከተፈረሰ በኋላ ምንድን ነው ሪፕሌስመንት ማለት ነው? ሌላ መለስ ነው? በህዝቡ እየተደራጀ መንግስት ነው? ይሄ ግን ዝም ብሎ አየው ትግግር መንግስት ነኝ መሆን የለበትም። ከህዝቡ መሆን ባለቤቱም የኢትዮጵያን ፖለቲካል መሪ ሳይሆን ባለቤቱ ህዝቡ ነው። ግን አሁንም ያሉ ስደት መንግስት ይሁን ትግግር መንግስት ይሁን ባለቤቱ የለም። ማን ነው የወከለው? አሁን ለምሳሌ እያንዳንዱ አሜሪካ ሀውስ ኦፍ ስፒከር ይባላል። ያ ሀውስ ስፒከርም ህዝቡ እየመረተው ከድስችጉ፣ ያ ደግሞ ኮንግረስ ያሉ እየመረተ ሰው ነው።
እኔ የገምቤላ መሪ ነኝ ላለው ማን ነው? የገምቤላ የሰውጅ የመረጡኝ አይደለኝም። እና ምን ልልህ የፈለኩት በአሁኑ ሰዓት ትግግል እንዳልችው መሪ አስፈልጋል። ያው መሪ ደግሞ ለማምጣት በትግግልኛ መሆን አለበት። በተንኮል ካልሆነ እኛ እያንዳንዳችንን የናት ሀገር ትሪ ያለን እምቢ ነው ባል እምቢ መሆን አለብን። ከእንግዲህ መንግስት ለማሪ መጥቷል፣ ህዝቡ እምቢ አይልም። እና ከተሏል ስር ንቅል አባባል በጠላቶቻችን አብየት እንገነባለን። ስንትና ስንት ሰዎችን የሞቱ ትሩ ድረቴራ ወያኔ መጣ አገራችን በቃ እንደ እንኳን ከአፍሪካ የባሰ የኢትዮጵያ ኮንስቲቱሽን ኦል ኢትዮጵያ ኮንስቲቱሽን እየተጀመረ ብሔር የብሔረሰቦች የአሜሪካ ኮንስቲቱሽን የብሪቲሽ የካናዳ ብትሄድ ዊ ዘ ፒፕል ይላል። ዊ አር ዘ ሁሊ ካንትሪ ሴደር የኢትዮጵያ ብሔር ብሔረሰቦች በቃ የውቁ የአውሬ አስተሳሰብ ነው። ለምንድን ነው ለስልጣን ለራሳቸው ቤኔፊት ቱሞሮ ሌላ ሰዎች ሊሆን ነው? እኔ ራሴም ሁልጊዜ እነግራለሁ ዩምራይ የሆንኩበት ምክንያት እኔ ማከው ሰዎች የተገደሉ እንደ ከብት የሞቱ ነበሩ፣ ያው እንዳይደገም ነው እዚህ ጋር። እኔም ግን ትግሬ ዶሚኔሽን ይቃወማለሁ፣ ኦሮሞ ዶሚኔሽን ይቃባለሁ፣ አኝዋክ ዶሚኔሽን ይቃወማለሁ። እኔ ሁሉም ይቃወማለሁ። የማይቃወም የኢትዮጵያን ህዝብ ዶሚኔሽን ነው። ይሄ እስከሚደረስ ድረስ እኔ ይታገላለሁ። ኢትዮጵያ ላይ ነው ለመከፋፈል የምታገለው ሰው የኔ ጠላት ነኝ፣ ጅግጁ ነኝ። ለሱ እንኳን ለመሞት የኛ ሰዎች በተንኮል ማስተዳደር የሚያሉ ሰዎች ደግሞ የነሱ ጠላት ነኝ። አሁን እኛ የምንታገለው እኮ ወያኔ ብቻ ሳይሆን እንኳን የኔክስ ወያኔ የሚሆኑ ሰዎች እኛ ራሳችንን በስተጀርባ መሆን የለበትም። እውነተኛ ትክክለኛ መነጋገር አለብን። እምቢ ብለናል። አሁን ለምሳሌ ሁላችን የማይወደውን ምስትም አናገባም። እኛ ያገባን ባልና ምስትን ስለወድን ነው። ጥላትን አናገባም። እና ለዚህ ነው ሁልጊዜ እነግራለሁ እኔ የፖለቲካል አባል ለመሆን ይፈልጋል። ፖለቲካል ውስጥ ለመግባት አማራጭ አለ፣ ግን አልወድም። አይ ዶንት ዋንት ቱ ሰብአዊ መብት ነኝ። ሰብአዊ ተከራካሪ ነኝ። እና ሰብአዊ ደግሞ በእውነተኛ ትክክለኛ የሆነ መንገድ ከሆነ ነው። ግን ትክክለኛ ካልሆነም ወበንዚጋ ግባ ብለው አልፈቅድም፣ አይቻልም፣ አይሰራም። ለምን እኛ ቀርቶ አሜሪካዎቹ ራሳቸው ሰዎች ነን። ስንወለድ ጎዶሎ የምትባል ሰው ልጅ የለንም። በሀብት እንዳ ሊሆን ይችላል፣ ግን እግዚአብሔርን እንደ ማንም እግዚአብሔር ይወደዋል እንደ አሜሪካን ጭምር። እና አጠር ልምል ምንድን ነው በእውነትን በአሁኑ ሰዓት ህዝቡ ያገባባል። ባለቤቱ ህዝቡ ነው። ግን ሀገሩ መለስ ሊሞት ነው፣ ሌላ ስልጣን እንደዚህ እንደዚህ። ግን ይኸው ሀገሩ ኢትዮጵያ ለማስተዳደር በጠላቶቻችን መቃብር ላይ ጽርንቅል ኦር በርበሬ ከንትሱ ስርገኛ መጣ። በዚህ አስራር አይሰራም። የትም አንደርስም። ምንም ለውጥ እውነተኛ ልውጥ አይመጣም። ትክክለኛ እውነተኛው እና በእውነት እኛ ራሳችንን የሆነ ነገር ካልወድንም መነጋገር አለብን እንዳለ። ይሄ ነገር አንወድም፣ ምክንያት ካልገባኝ አልገባኝም። እሺ እሺ መሆን የለበትም። ባለፈው ስራ 3 ሺህ ዓመት አገራችን የተደራጀ እሺ ነው ህዝቡን እሺ እሺ ሆንን እሺ መሆን የለበትም ከእንግዲህ ያው ነው በቃ። በእውነት አካውንታቢሊቲ መኖር አለበት። እንደዛ ካልሰራን በእውነቱም ሌላ ወያኔ ይመጣል። ምናልባት መለስ ላይሆን ይችላል፣ ትግሬ ላይሆን ይችላል፣ ሌላ ይሆናል። እና ይህም ሁላችንን እያንዳንዳችን እምቢ መሆን አለብን ብዬ ነው። ቴንክ ዩ አመሰግናለሁ አቶ ባንግ፣ በጣም በጣም አመሰግናለሁ። ይቺ እሺ፣ በቀደም ዕለት ቅዳሜ ዕለት አንድ ከኢትዮጵያ አንድ የዩኒቨርሲቲ መምህር አቅርቤ ነበረ። እሳቸውም ይችኑ አንተ ያልካትን ተናግረዋል። ሁሉ ነገር እሺ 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 ሆኗል ብለዋል። አንተም ይችን እሺ ደግማታል። እምቢኝ የምትለው ቃላት ከመዝገበ ቃላቱ ጠፍታለች ማለት ነው። በአንተም ማረጋግጠናል። እንግዲህ እሷ እስከምትመጣ እንጠብቃለን። ለማንኛውም የሚቀጥለው ጥያቄ እንግዲህ በፊት ለፊት በአደባባይም ባይሆን ውስጥ ለውስጥ ወይም ደግሞ አለ አይደለም፣ እንዴት ነው ወሬዎች ይሰማሉ እና የውጭ መንግስታት፣ የሀያላን መንግስታት የሚፈልጉትን ሰው ለማስቀመጥ በመለስ ምትክ እያዘጋጁ መሆኑን ይሄ ማለት ደግሞ ያው ከወያኔው
ከስርዓቱ የመለስ ጠላቶች የሆኑ ግን ስርዓቱን የሚደግፉና የሚያጠናክሩ ሰዎችን ለማስቀመጥ ዝግጅት ላይ እንደሆነ እየተነገረ ነው ያለው። አንድ ምሳሌ ልጥቀስ እንግዲህ ከይቅርታ ጋር እንደ እናቶ ስዬ አይነቶቹን እንደነሱ አይነት ቢተካ እኔ በበኩሌ የመለስ ብቻ አይደለም እኔ ጠላቴ መለስ አይደለም ስርዓቱ ነው ጠላቴ። ስለዚህ መለስን በእሰዬ ተክቶ ስርዓቱን ማካሄድ ለኢትዮጵያ ነጻነት ያስገኛል፣ ዲሞክራሲና ሰላምን ያስገኛል ብለህ ታስባለህ ሆይ? አሁን እኮ በቃ አሁን ያው የአማርኛ ነው ምንድን ነው አሁን ጎዶሎ ቢሆን አንድ አባባል አለ አንድ የአማርኛ ምንድን ነው ወጥ የምትሰራበት ብትለወጡ እኮ ወጡን ልወጣ ያለ ምንድን ነው አማርኛ? ያው አባባሉ ጉልቻ ጉልቻ ቢለዋወጥ ወጡ አይጣፍጥም ወጥ አያጣፍጥም ነው ልትለ ማለት የፈለግከው? እሺ ግዛክል። እሺ እና አሁን መለስም ከሲየም ሚነጠው ለወጡ ኦር ሌላ ትግሬ ባመጡ እኮ የኢትዮጵያ ፕሮብለም አድነዋል ብለው አይደለም። ያው በድግ ቅድም እንዳልኩት እምቢ ስንል በዚህ አይነት ነው። አንቺ እንዳልችው በእውነቱ በአሁኑ ሰዓት በቅርብ ጊዜ ሰምተናል። ምናልባት እናንተ አይቻችሁ ከሆነ በአሜሪካ ውስጥ የምስሩ ሰዎቹን አንዱም ቆንጆ የሆነ ግንኙነት ያለን ሰው ደውለኝ ነገረኝ። ኦባን የአሜሪካን ሰዎቹ ኢንቴሊጀንስ የተለያዩ ስራ እየሰሩ ነው። እንኳን ወደ አዲስ አበባ ይሄዱ አሉ። እና እነሱ ምንድነው ከትግሪ ወያኔዎች ለማማከር ማለት ነው አለማርያም ደሳለኝ እንዲቀጥል በቃ ስታድስ ኮ እንዲሆን ነው። እና እንደዚህ አይነት እየተሰሩ ነው። በዛንን ጊዜ እንኳን አንድ ሁለት ጄኔራሎች አሉ። ያው ነገሩ እንደሰማን የሆነ ደብዳቤ ጻፍነን። ምናልባት እናንተ ካልካችሁ አይታችሁ ከሆነ ኢት ሚዲያ ሁሉም ዌብሳይት ያልጠለጥም ያልጠለጠፈ ኢት ሪቪው እና ኤከደ ብቻ እኔ ኢትዮ ሚዲያ ሌላ ሰዎች ቦይኮት አደረጉ። እዛ ጋር ውስጥን ደብዳቤ ለኤለሪ ክሊንተን ነው። ለኤለሪ ክሊንተን እዛ ጋር እየጠቀስን ምንድን ነው ወያኔ እኮ ኢትዮጵያን ህዝብ እንደዚህ ጭቃይ የደረሰውበት ወያኔ ያስገባ እኮ አሜሪካዎች ነበሩ 1991። በአሁኑ ሰዓት ይሄ ነገር መደገም የለበትም። አይሰራም፣ አንፈቅድም። እነዚህ ነው ቅድም እንዳልኩት ኤምቢ ነው ምንድነው በአሁኑ ሰዓት እኮ ያለ ወያኔ እኮ አሜሪካም ያለ አሜሪካ ወያኔ እንደዚህ አይኖርም ነበረበት። ይኸው ወሬ እውነቱን ወሬ ነው። እነኚህ ሰዎች ለራሳቸው ጥቅም የተሰሩ ነው እና ሌላ ወያኔ እንዲቀጥል ነው የስታድስኮ እንዲቀጥል ነው እየሰራቸው እየሰሩ ነው። ምን ልልል የፈለኩት የኛ የሀገራችንን ጥላትን ስንል ያው ጥላቱን ቲፒኤል ብቻ ሳይሆን የውጭ ሀገሮች እንኳን አሉ። የኛ በሀብታም ነን። በሀብቱም ስትራቴጂክ ሎኬሽን በጣም ቆንጆ ነን። ግን እነሱ ደግሞ እያቃሉ የሶማሊያ አለ፣ ሱዳን አለ፣ በዚህ ጋም ኤርትራ አለ፣ በዚህ ጋ ኢትዮጵያን ለወደፊቱ ለነሱ እንጂ ለእኛ አይደለም። ግን ያው በስተጀርባ የምትሰሩ ስራ ከሆነ እኛ ግን እያንዳንዳችን ስፔሻል ምሁራኖች ግዴታ ነኝ ለእነኝ ሰዎች መነጋገር ሰምተናል። ወያኔዎች የምንፈልጉ አሜሪካዎች የምንፈልጉ ወያኔ ኮምቢን እንድታርጉ ተከታይ ከመለስ በኋላ አለማርያም ደሳለኝ መሆን አለበት እና ከዛ በኋላ ስታድስ ኮ ይቀጥላል እና ከዛ በኋላ እንድነበረ ይኖራል። እኛ ግን ይሄ ነገር ሁላችንም ቢሆን አለብን። አደሙ ሲዬ መጣል ሌላም የምከተለው ኢትዮጵያ መሪ በአሜሪካ መመረጥ አሜሪካን አይደለም መመረጡ የኢትዮጵያ ህዝብ ነው። ሌላ ትግሬ ሆኖት ሌላ ትግሬ አይሆንም። ይሄ በኢትዮጵያን ባላቤቱ ኢትዮጵያን ህዝብ ነው እንጂ ውጭ ዜጎች አይደለም፣ ቲፒኤልኤፍ አይደለም። እና እኛ ራሳችንን ቅድም ለዚህ ነው በቃ እምቢ መሆን አለብን ለሁሉም ሰዎች። ነገም የሚፈጠር ነገር እምቢ መሆን አለበት። the problem is እኛ አልተዘጋጅንም፣ ዝግጁ አይደለም። we are not prepared እና እንዳልችው እውነት ነው። ይሄ ነገር በእውነት አረጋግጣለሁ።
የነኚህም ቢራ በአገሮቹን ወደ አሜሪካ ወደ አገር ቤት ሄዱ። እንኳን አምስት የአሜሪካ ኢንተለጀንሶች አገር ቤት ሄዱ። ከወያኔ ጋር ተሰብስቦ የሆነ ነገሮች ነገሩ ለወያኔዎች እና በቃ ወረቀት ሳብነን የወሳብነበት ምንድን ነው? ዊ ዋንት ደም ቱ ኖ ዳት ዊ ኖ ዋት ዩ አር ዱይንግ። ያው ዌብሳይት ያው ደብዳቤ ታያላችሁ። ጎ ኦን ሶሊዳሪቲ ዌብሳይት allafrica.com ኦፕን ሌተር ቱ ሂለሪ ክሊንተን። ምክንያቱም anyone that doesn't fight back will not go anywhere. እንኳን anybody you have to fight back እና ለዚህም አሁንም አገሩም ያለበት ቦታ አገራችን ያለንበት ቦታ በአሁኑ ሰዓት ወያኔ ብቻ አይደለም ሌሎች አሉ። የዶር እንድነበረ እንድመከተል ያው መከተሉ እንቢ ለመሆን እያንዳንዳችን ያገበኛል። አሁን እንዳልችው we have to be all ጊዜ vigilant መሆን አለብን right now where we are። ለዚህ ቅድም እንደነገርኩት የአገሬ ጉዳይ ነው የአገሬ ነው ያገበኛል። I don't care who is lemon west and I want him obama I want him that you know አይደገም። የ1991 አሜሪካን ዊሊያም ኮን ነበር ወያኔ ያስገባ። አሁን ቱሞሮ ሌላ ሰው ሌላ ሲይሁን ማኒው እንዲገባ እኛ ሁላችንም ዊ ሃቭ ቱ ቢ ሬዲ ቱ ሴ ዳት አይደለንም። እና ይሄ ነገር ነው ለዚህ አሁን ለምሳሌ ሚራ ባግሮች ምን ይላል ከመለስ የበለጠ የለም ቫያብል አልተርናቲቭ ምንድን ነው? ኢትዮጵያ ውስጥ ያለ መለስ ብቻ ነው እንዴ? you know back as you didn't go watch them mundinna su kanya ga yebelet chaka ye nebro and eh nagaru ko we have to take it away from them let me tell the problem come from us e bakachu eh nagar kut kazi bafit indagara idagamallo if you know that obang does not know how to drive a helicopter why do you want to get in a helicopter with obang? Because he will crash it and both of you will die. If we don't want another Murray in there, we should not be. Even by someone to speak for us. You understand that? There are something that we are good at. There may be something I'm good at, then we will be good at. There's something that someone else. Let them buy the job. Let someone do what they are good at. But don't just put everybody that someone who doesn't know anything. Enough to communicate with the Western language, the people who know they have to be. To communicate with the foreigners, to communicate with our people. We are not working 24 hours. Wayane are working 24 hours. Yemalas replacement man in the one. Yemira so watch working 24 hours. Minute the Mikatan. Inyagin. We are not working that much. Leminum, the problem is also Yenyalaine. Some people instead of working with what is gone, yallebet mindinno ya agar bet and yalle oh abo yante goju nafarasina yaw yanyaw gozo ligaba endaza ababalal men asti digamo andi ababalal ya agar bet no and so yallun gozo abo nana yante gozo nafarsalenna yelela gozo bet nigabalena ababal negerno aha yanten gojo nafarsal afrisen yelela gojo ngabal እግዛካ አዲስ ጎጆን ገባለን እንደዛ አይነት አሮጌውን አፍርሰን አዲስ ውስጥ እንገባለን ነው ነገሩ። እግዛክሊ እኛ ራሳችን በዚህ አይነት አስተሳሰብ በዚህ አይነት ቲንኪንግ እምቢ መሆን አለበት ወገኖች። እና ምን ልልል ነው የፈለኩት ወያኔ እኮ ሁልጊዜ እነግራለሁ እነሱ እኮ ጠንካራ አይደለም የኛ ድቀመት እኮ ነው። በህዝብ ብዛት ጥቂቶች ናቸው። በእውቀት እንኳን ከኛ የበለጡ አይደለም ጫካ የነበሩ ሰዎች ናቸው። በተለያዩ ነገሮችን ከኛም የኛ ደቀመት ነው። ደቀመቱ ምንድነው? ያሉበት ቦታ ሰዎች ቅድም ይደግራሉ። There are some people who are good in something. We don't want to support those people who are working good at it. We want to take and become above them. That's why we are not going anywhere. In here, as a poor example, Moyaye know how to interview very good. I cannot say that, oh, I want to take Moyaye place. Well, Pep, I don't know it. I should be saying that, gosh, Moyaye is doing a good job. Let's support it. But the light of Moyaye emotional to watch it. And so, Yehone Nagar Sifata, we follow that. We worship leaders. And the leader, the more they will just think they are ahead of us. Mariochuku in Dinyanen. We don't have to worship the leader. I don't want people to think that Obang is better, therefore Obang
Obang is yegili sawo no normal like everybody else. The minute I think that you know someone is like God, that I am of a problem. Eh nagar inya pagil allen. We don't have to worship the leader. We don't have to share ishi. We don't have to say something that we don't want to. Imbi ka wonen ko eh bas sejerba nagar rasu. Kau sachin mon. Awal masale ne managar ul nagizi. Nechu sawo ni leben ne usum. Kalacha nagar yellen na. ያው መሳነቱ ከራሳችንን ከራስ መጀመር አለብን። አሁን እኔ ምን ታገሉ በትክክለኛ በእውነተኛ ነው ነገሩ ነው እና አሁንም ወገኖች ቅድም እንደነገርኩት ወያኔ ያለ ሚራብ አግሮች ድጋፍ እንደዚህ አይኖርም ነበር። መሳሪያ የተሰጡ ሚራብ ሰዎች ናቸው። ገንዘቡም ይሄድ ማን የተሰጡ የሚራብ አግሮች ናቸው። ኢትዮጵያ የኢትዮጵያ ኢኮኖሚ አደገ ያለው ሚራብ አግሮች ናቸው። አሁን ይህን ሚራብ አግሮቹን ማለት የነሱ ወና ደንበኛ ነው። ሰውየው መጣፋቱ ራሱ ለአሜሪካዎቹ ጉዳቱና ለሚራብ አግሮቹ ምጉዳቱ ነው። እና እነሱ ምንድነው ፈልጎ ሌላ ማለት እንዲገባ ነው። ያው ነው ለዛም ሌላ ማለት እንዲገባ እኔም ራሴ ለመዋጋት ለመታገል ለመሞት እንኳን ጅግጁ ነኝ። ለምን አሜሪካ አይሆንም? ምክንያቱም እቺን ሀገርም አሜሪካ አይደለም የተሰጠም ሚራቦች አይደለም አይተሰጠም የኢትዮጵያ ንግዛቤር ነው የተሰጠም። አባቶቻችን እናቶቻችንን የሞቱ ሰዎች ደማቸው የፈሰሱ ለዚህ ጋር ምረት አሉ። እያንዳንዳችን ይሄ ነገር ከውስጣችን ከልባችን መሆን አለበት። ለዚህ ነው እኔም ቢስንል እኔም ያልፈለኩት ያላገብ ያልፈለኩት ያልወደድኩት ነገር ምንም ቢሆን አልደገቡም አለ ነው ኢንሻአላህ እምቢ ይላሉ። እና ለራሴ ህሊናዬ ጅግጁ ልጅ እንኳን ለመሞት እና እያንዳንዳችን ሄግም ከውስጣችን መሆን አለበት ከልባችን መሆን አለበት። እና አሁንም አግራችን ጸለማ ውስጥ ነው። ያ ጸለማ ውስጥ ለመውጣት የኛ ጥላቶችን መለስ ብቻ አይደለም መለስ ሞት አልሞትም የራሴ ጉዳይ አይደለም። እንኳን አሁን የምናልባት መለስ የትግሬ መዳብሪያ ሆነ የትግራይ ሪጅን ክፍልል የትግራይ ክፍልል መዳብሪያ ሆነ መዳብሪያ ነው መዳብሪያ ነው በቃ የው የመረት ምን ማለት ነው መዳብሪያ የመረት መዳብሪያ ሬሳው ነው መዳብሪያ የሚሆነው ፈርቲላይዘር ምንድን ነው በአማርኛ መዳብሪያ ነው ግን ሬሳው ነው ወይ ለትግራይ መረት መዳብሪያ የሚሆነው በቃ ወደዛ ጋር ወደ ትግራይ ልጅ እናስገባሉ እና የሱ ሬሳ ይቀብራሉ በቃ የትግራይ መዳብሪያ ይሆናል በቃ ከእንግዲህ ለምን ለኔም አይ ዶንት ኬር ሞት አይሞትም የራሴ ጉዳይ አይደለም የቱ ይሄዳል ግን ተከታይ ምንድነው ነክሱም ሰው ልጅ ወልዳል ሰው ልጅ ይሞታል። እኛ ግን ለዚህ እኮ ነው ሰዎችን አልተዘጋጁም። እና ይሄም ግን ለመለስ ከመለስ ግባላ የሚከተል በእውነተኛ መንገድ ከሆነ በስተቀር ካልሆነ በስተቀር አይ ዶንት ኬር ሁ ኢት ኢዝ አልደግፍም ከነሱ ጎንን ኢፍ ዴ ዋን ዴ ካን ካውንት ሚ ቱ ቢ አደር ጥላት ማለት ነው። ቅድም እንደነገርኩት እኮ አንድነት ማለት በእውነተኛ በትክክለኛ መሆን አለበት። በትክክለኛ መንገድ ካልሆነ በስተቀር እንደዚህ እንደዚህ ብሎ የሚሉ ሰዎች እያንዳንዳችንን መነጋገር አለበት። እና ለዚህ ነው በቃ ኢትዮጵያን በቃ በሰላም እንድንኖር ቶሌትኛ ሰላም ነው ብሎ ያለ ሁኔታኛ ሰላም ጥሩ አይደለም። አሁን ወያኔ ምን እንድን ነው ዲሞክራሲ አለ ኢትዮጵያ ውስጥ ያለ ምንም ዲሞክራሲ የለም። ማለት ምን ይላሉ እኛ እኮ አንድነት አለን ይሄ በጎሳ እየተከፋፈለ ማለት አደረጃጀት እኮ እየከፈተ ያደረጃጀት እኮ ነው ያውሬ እኮ ነው አውሬ ብቻ ነው ለሆሩ የሚያስቡ ማለት ለሌላ ጎቾች አይደለም ለትግሬ ብቻ ነው። ይሄ ያውሪ አስተሳሰብ ነው የሰው ልጅ አይደለም እንኳን 24th century እኛ አንድ እንላሉ ግን ያልተማረ ትግሬም ኪ ፖዚሽን ያገኛል። እኛ ራሳችን ደግሞ ሁኔታችን መነጋገር አንፈልግም። በኢትዮጵያ ውስጥ 96% ቶፕ ጄነራል ትግሬዎች ናቸው። ይሄ ነገር ሁኔታ በእውነተኛ መነጋገር በትክክል መነጋገር አለበት። አሜሪካውን ውስጥ አይፈቅድም የትም ቦታ አይፈቅድም። ምክንያቱም ሰው ልጅ እንደዛ አይደለም ኖሮ እና እኛ ራሳችን ቅድም እንደነገርኩት አሁንም አግራችን ከጨለማ እንዳይወጣ የነመሰራ ሰዎች ወያነ ብቻ እንዳትው ቲፒ ለብቻ እንዳይቱ አግራችን ለመፍረስ አግራችን እንኳን የሶማሌ የፈረሰ ቆይ ሶማሌዎች ብቻ ስለ አይደለም የውስጣቸው እጅ ያላቸው እኛ ሀገርም በሰላም እንዳንደረስ እነሱ ወያኔ ሀገር ቤት ውስጥ ያሉ ውጭ ሰዎች አለበት። በአሁኑም we have to be very careful ማንነታቸው ማወቅ ማንነታቸው ካወቅንም ደግሞ የሆነ በጽሁፍ ለምን አይሆንም በእውነተኛው
እውነተኛ ነገር እኮ ትክክለኛ እውነተኛ ነገር ቀጥይት ይበልጣል። ያው እኛ ሰዎችን ማስተማር እኛ ሰዎች እውነቱ መነጋገር እና በዚህ ብቻ ነው በቃ መንገዱ። አሁን የኢትዮጵያ መሪ ዴና መሪ ከሆነ ህዝቡ የሚያምን መሪ መሆን አለበት። አሁን ለምን ለምሳሌ አንድ ሰው ምንድነው ፖፑላር ስለሆነ አልደገፈው፣ ሞራን ስለሆነ አልደገፈም፣ ዶክተር ስለሆነ ይከለ ዶክተር ፕሮፌሰር ምንም ምን ወጋ አለ ሰውየው ባሙይኖ ልብ ያለ ስለዚህ ህዝቡ መቆረቆር መሆን አለበት። በፖለቲካ ቆንጆ ነው ሞራን ነው የተማረ ነው የለም በኔ በኩል ስለዚህ ህዝቡ መቆረቆር ስለ ኢትዮጵያ በዳም እንኳን በራኮቱ የሚሄዱ ሰዎች አሉ እኮ የኛ ወገኖች ያለ ሳማ ውስጥም በጎዳና ውስጥ የሚሞቱ ልጆች አሉ። ይሄ አረብ ሀገር የሚሞቱ የኛ እህቶቻችን አለ በየቦታው ኢትዮጵያ ነው እየተሰቃይን እኮ ነው። እንደዛ ካልሆነ መሪ በስክር አይ ዶንት ኬር ሁ ኢት ኢዝ አይ ዊል ኔቨር ሰፖርት ዴም። ለዚ ነው ሁልጊዜ ሰዎች ምን ይላል ወጋና ዳጂጋ ግባ ዳጂጋ አንድነት እኔ እኮ እንምላ ሚሉ ለሀገሬም የሆነ መጽዋት መሰጥ ይችላሉ ዝግጁ ነኝ። ግን በእውነተኛ መሆን አለበት፣ በትክክለኛ እውነተኛ መንገድ መሆን አለበት። ውሸተኛ ከሆነ አይ ዶንት ኬር ቱ አይ ራደ ቢ አይ ስሌድ ፎር ዋት አይ ብሊቭ ኢን ዴን ቢ ክራውንድ ፎር ዋት አይ ዶንት ብሊቭ ኢን አይ ራደ ቢ አሎን ፎር ሳምቲንግ አይ ዶንት ብሊቭ ኢን ቢኮዝ አይ ኦንሊ ሊቭ ዋንስ። እና እንደዛ መሆን አለበት ወገኖች። እና ለዚህ ነው ቅድም እንደነገርኩት ሲምፕል በእኔ በኩል ማመነው እሱ ነው። አሁንም ጉዳት ደርሰናል ቦታም ሰብዩም በቃ አይ ዶንት ኬር ሞት ያልሞትም አይ ዶንት ኬር የራሴ ጉዳይ አይደለም። ግን ከዛ በኋላ መመጣ ምን እንደሆነ ዊ ሃቭ ቱ ሉክ ዊ ሃቭ ቱ ቢ ቬሪ ቪጅብል። እኔ ሁልጊዜ ማምነው ብሔራዊ እርቅ በጣም አስፈላጊ ነው። ዝም ብሎ ብሔራዊ እርቅ ደግሞ ሳይሆን ይኸው የእኛ ሰዎች የገደለ ደም የፈሰሰም ወያኔዎችም በእነሳ ለመሄድ አይደለም ማስር አለባቸው። ግን እዛ ጋር ውስጥ ዴና ዴና የሆኑ ሰዎች በአንድ ላይ እንድንኖር ለወደፊቱ እንድንኖር መዘጋጀት አለብን። እና ለዚህ እኮ ነው የኢትዮጵያን ከእንግዲህ ስርንቅል በጠላቶቻችን መቃብር ላይ ይኑ ይሄ ስራ እኮ በቃ አይሰራም። በእውነተኛ መንገድ በትክክለኛ መንገድ ካልሆነ በስተቀር ሀገራችን ለማዳን አንችልም። እና የባካቸው ቅድም እንደነገርኩት ሀገራችንን አንድ ጠንካራ እንዳንሁ የማይወዱን ማ ሰዎች አሉ ብንጠቀስ ግብጽ አለ፣ ምዕራብ ሀገሮች አሉ፣ በት ላይ በየቦታ አሉ። ይሄ ነገር ማወቅ አለባቸው። ራሱ እያልቀብረ ሰው እንደ ሌላ ሰው መጥቶ አንተ እያቀብራለሁ ራንቺ እያቀብራል። እኛ ራሳችን ማከበር አለብን። ትክክል ትክክል። ታንክ ዩ አመሰግናለሁ አቶ ባንክ፣ በጣም ነው የማመሰግነው። እንግዲህ እስቲ ከኔ ጥያቄ ሻገር ብዬ በቅድሚያ ሎቢ ላይ ጥያቄ ለሚያቀርቡ ሰዎች እድል ልስጥ። እጃወጡም አሉ፣ ታዳሚ ያለች ቹቤ የሚባል የእሱን ጥያቄ ነው አሁን የማቀርብልህ። ልብ ብለህ አዳምጥ፣ ባዳምጠኝ የፖለቲካ ድርጅት ውስጥ ካልገባን ጠንካራ ተሳትፎ ካላረግን እንዴት ነው የምንዘጋጀው? ዝግጅት ማለት ምን ማለት ነው? ቴንክ ዩ። እና ኦባንግ ምን ትላለህ ይልሃል፣ ለዚህ መልሱን ስጥ። ቴንክ ዩ። ያው በጣም ጥሩ ቆንጆ ነው ጥያቄ ነው። አሁን ለምሳሌ እያንዳንዱ ሰዎች ምን ይላል፣ ሰው እኮ ፖለቲካል መሪ ካልሆነ በስተቀር በጣም ደህናም ልውጥ ልችራ አይችልም ይላሉ ሰዎች። በአሁኑ ሰዓት ሀገራችን እየጠፋ ምንድን ነው ሁለት ነገር ነው። ህዝቡ አካውንትብል ማርጎ ሰው የለም፣ መሪ አካውንትብል ማርጎ ህዝቡም ድርጅትን ኢንስቲቱሽን የለም። አንዱ እሱ። ሁለተኛ ሮ ሞዴል መሪ የለንም። አሁን ተመልከቱ እንዴ ዳስመንመንቱቱ ኢቨን ከማንዴላ የበለጠን ሮ ሞዴል ነው። የእኛ ዳስመንመንቱቱ አለ የለም። አሁንም እያንዳንዱ ሰዎች ምን ይላል፣ ኦባማ እዚህ ጋር ፖለቲካል ውስጥ ይገባና በዚያ ጋር ውስጥ እኔም እኮ አሁንም ቀርቶ ለወደፊቱ እንኳን አገር ቤት ቢመለስ እንኳን የእኛ ልጆች አስተማሪ ሊሆን ይሻላል። ዋና ምክንያቱም እዚያ ጋር ወጣቶቹ ለማስተማር በአሁኑም ቅድም እንደነገርኩት የእኛ ድርጅትም የኢትዮጵያን ህዝብ ራሳችን ለመወደድ ጎሳ ልቅድም ያሰባዊ ንጽት ኦሮሞዎች አይደለም አማሮች አይደለም ሰው ነን፣ ሰው በሰውነቱ ያም ከጎሳ ይልቅ ሁላችን እነሳን ካልወጣ አንድም ጎሳ እነሳ ልወጣ አልችልም። ትምህርቱን ለእኛ ሰዎች እንድንሆን ያ ግን ይቻላል። ፖለቲካል ውስጥ መግባት የለበትም።
በዚህ ላይ ፖለቲካል ውስጥ ያሉ ሰዎች ስራቸው በትክክል ካልሰሩን አሉን ማለት ነው። እነኚህኛ አካውንት እነኚህ አካውንት ብለት እናርጋለን። አሁን እኔ የምስለው እኔ መቃወመኩ መለስ ብቻ አይደለም። አሁን ሌላ ሰው መጥቶ እንደመለስ ከሆነ ቆይ ቀወማለሁ ማለት ነው። እና ዛጋ ውስጥ መጥቼ ዩ ኖ ፖለቲካል ሆርሞን የለበትም። ከፖለቲካል ውስጥ እንኳን እቺ ሞራል ስራ ልስራ ይችላል። ጅግጁ እንዴት ነው ጅግጁ ለመዘጋጀት እንችላለን ያለ ምንድን ነው? ቅድም እንደነገርኩት በአሁኑ ሰዓት ምዕራብ አገሮች በተለይ አሜሪካዎቹን ከወያኔ ውስጥ የተለያየ ስራ እየሰሩ ነው። አሁን ጅግጁ ቢሆን ኖሮ ኦር ህዝቡ የተየነባው እውነተኛ ትክክለኛ የሆነም ጠንካራ የህዝቡ ድርጅቱን ፖለቲካል ፓርቲ ቢሆን ኖሮ ያ ፖለቲካል ፓርቲ ደብዳቤ ለነኚህ ሰዎች ይልኩ ነበር። ይህ ባካቸው ዊ ኖ ዋት ዩ አር ዱይንግ ዊ ኖ ዋት ዩ አር ዱይንግ ዊ ካኖት ዱ ዳት። ጅግጁ አይደለም ማለት ነው። አሁን የሆነ አጋጣሚ መጣ ሊጠፋል፣ የሆነ አጋጣሚ መጣ ሊፈጠፋል። ለዚህ እኮ ነው ቅድም እንደነገርኩት ሰርገኛ መጣቀር ከበርበሬ ቀንጥሶ ነገር ማለት ነው። አሁንማ ኦባንግ አሁንማ ሰርገኛ መጣ ሚጥሚጣ ቀንጥሶ ሆኗል ነገሩ። እሱማ በቃ ሚጥሚጣማ ወዳጅዋለሁ። አይ ላክ ደርሶ ሚጥሚጣ ደግሞ በዚህ ላይ ያቃጥላል። ኤኒዌይ ሶ ዴርስ ኖት አ ፕሮብለም እና ዚስ ኢዝ ዘ ቲንግ ፎር ሚ በእውነት እኮ ነው። እና በትክክል እኔም እዛ ጋር ውስጥ ፖለቲካል ውስጥ ይገባለሁ ኦር ዱ ዲስ በግድ አያስፈልግም። ከዛ ውጭ እንኳን ስራ ማስራ ልችላ ይችላለሁ። ዳት ኖ ኢት ዳዝንት ሃቭ ቱ ቢ ዳት ማለቴ ነው። እና ግን ጅግጁ ያልኩት ምንድን ነው እያንዳንዱ አሁን ለምሳሌ ብዙ ጊዜ አፈጀን፣ በቃ ዊ ፓስ ማች ታይም። ያው ጊዜ ያፈጀን ምንድን ነው? ኦ ዩ ኖ አንድነት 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 ምንድን ነው? በምንድን ነው አንድነት የምንሆንበት? አንድነት እኮ በየሆነ ጉዳይ መሆን አለበት። ምንድን ነው በምንድን ነው አንድነት የምንሆንበት ቦታው? ነገሩ ዋና አላማው ምንድን ነው? ያው አንድነቱ መለስ ለመጣል ሁላችን በመለስ በመጣል አንድ ነን። ምንድን ነው አንድነቱ ስንል ያው ዩ ኖ በቃ አንድ ነን አይደለም? አንድ ነን አይደለም? በዚህ ላይ ወያኔ ስራይ ሰው እየሰሩ አንድ ነን አይደለም? ሰዎቹ አንድ ላይ መምጣት አለባቸው። መለስም የወልመት 46 ቀን ሆኗል። የነሱ ስራቸው እየሰሩ በዚህ ላይ ብዙ ጊዜ አፈጭን። ሁልጊዜ ለሰዎች የምናገረው ምንድን ነው? ለትብብሩ ለአገሩም ጅግጁ ነኝ። አሁን ለምሳሌ ይኸው አገራችን ወያኔ እንደ እንጨት ሊወሰድ ያው እንጨት ለመወደቅ አንድ ሰው በመጥረቢያ ይመጣል፣ በአካፋ ይመጣል፣ በዶማ ይመጣል። አሁን እኔ የምንጠቅመው ምናልባት በመጥረቢያ ይሆናል፣ ሌላ ሰው በአካፋ ይመጣል። ያው ማለት ነው መጨረሻ ላይ ያው እንጨቱ ይወድቋል። ግን አሁንም ሳለ እንጨት ራሱ ያው እንጨት መወደቅ አለብን። ይኸውም ለመወደቅ ሁላችንም መስራት አለብን፣ አንድ ላይ መሆን አለብን። አንድ ላይ በአሁኑ ሰዓት ብን በትግባር እያንዳንዱ የራሱ ድርሻ ባስገባ ኖሮ ይሄ እንጨት ይወድቅ ነበር። እና እያንዳንዳችንን ባለበት ሞያው እያንዳንዱ ሞያ አለ። ቅድም ነገር ኦባንግ የምትችሉ ስራ አለ። አሁን ለምሳሌ የእኛ ድርጅቱን አገራችንን ለማዳን የምንሰራ ስራ አለ። ያ ድርሳ ሀምቱ ይሄ ኦባንግ፣ እናንተም ይሄ ነገር ትችላላችሁ። ይሄ የእናንተ ስራ ነው። ይሄ ስራ ስሩ። በቃ ጅግጁ ነኝ። ግን እንደዚህ የለም። በሁልጊዜ የሚያገው በቃ ብዙ ጊዜ ያሳለብናል። አንድ ላይ አይደለም፣ አንድ ላይ ነው። በምንድን ነው አንድ ላይ የምንሆነው? እና ስለዚህ በቃ ሰዎች እኮ አንድ ላይ አይደለም፣ አንድ ላይ ምንድን ነው? አሁን ለምሳሌ የእኛ ሰዎች በጉዳት ላይ ያሉ አንድ ላይ አሁን ለምሳሌ አንድ ላይ ሳለ ሆነን ተመልከት፣ ማስራ ለመስራት እንችላለን። እና በዚህ ላይ ብዙ ስራ አለ። ያው ብዙ ስራ አንድ ላይ መሆን የለበትም። ያለበት ቦታ እንሰራለን። አሁን ለምሳሌ ያ ሙሉ ቀን እኛ ራሳችን እንሰራለን። አሁን ሰው ልጅ ቢሮ ስትሄድ ሁልጊዜ ነገ የምትሰራ ስራ ታውቃለች ወር ታውቃለች። ያው ስራ ካለ ከሌላ ስራ ይፈጥራል። ዝም ብሎ አንድ ላይ አንድ ላይ አንድ ላይ አንድ ላይ አንድ ላይ መጠባበር ነው እንጂ ተባበሩ ተባበሩ እንጂ አንድ ላይ አንድ ላይ የምትባል ነገር እንኳን አሜሪካ ውስጥ እንኳን አንድ ላይ የለም። ዲሞክራሲ አንድ ላይ አንድ ትትላላችሁ ነው ግን በሀገሩ ጉዳይ ጠበብ ትብብር አላቸው። ያ ትብብር ነው አገሩ ለፊት የሚያስገቡ እና አጠር ላርጎም ፖለቲካል ውስጥ መገባት እሱ መሪ መሆን የለበትም። እኔ ራሴ የመሪ ስል ፍላጎት የለኝም። በእውነትም ሁልጊዜ ነገራሉ ዶሮ የእኔ ቪዥንም አገር ቤት ጋምቤላ እንድንመለስ አንድ ዶሮ፣ አንድ ውሻ፣ አንድ ከብት፣ አንድ በሬ በሰላም እንድንኖር ይሄ ነገር እንዳትረሱ እሱ ራሴ ቃሌ ነው። በቃ ይኸው ወያኔ ከወደኩ በኋላ አገሬ እመለሳለሁ። በቃ ጋምቤላ ገጠር ውስጥ ይገባሉ። ያው
ቅድም እንደነገርኩት ሚስት አገባለሁ፣ አንድ ዶሮ፣ አንድ ውሻ፣ አንድ ከብት በሰላም እንድንኖር ነው። አሁንም ግን አይቻልም። 18 ዓመት ፈረዱብኝ፣ እስር ቤት ያገቡኛል። እኔ አንድ ጥያቄ ልጠይቅና እጅ ወዳወጡት የሩሙት አዳሞች ጥያቄ መለሳለሁ። አቶ ባንክ፣ እኛ በተለይ እኔ በበኩሌ በጣም ግራ የገባኝ በአሁኑ ወቅት ግራ የገባኝ ነገር አለ። ምናልባት እንደኔ ሌሎችም ወገኖቼ ግራ የገባቸው ይመስለኛል። በተለይ በአሁኑ ወቅት ወያኔ እንዲህ አይነት መፍረክረክ በተፈጠረበት ወቅት ከኛ የወያኔ ተቃዋሚ ነን ከሚሉት ወገኖቻችን ትልቁ ዥንብር እየተነዛ ነው። እውነት ስለ እውነት ለመናገር ድርጅት እየፈጠረ እኔ ያለሁ ድርጅት፣ እኔ ያለሁ እንዲህ አይነት ድርጅት፣ እኔ ያለሁ እንዲህ አይነት፣ እኔ እንዲህ ያለሁ የሚሉ እምልህ ህዝቡን ግራ የሚያጋቡ ተፈጥረዋል። እንግዲህ ቀደም ሲል እንደምናውቀው ከሆነ ያንተም ቢሆን ቀደም ሲል የነበሩትም የተቃዋሚ የፖለቲካ ድርጅቶች አሉ፣ አገር ቤትም ቢሆን በውጭውም ዓለም ቢሆን ከነሱ ጋር አብረው መስራት ሲገባቸው እንደ ቡቲክ ወይም እንደ ቀድሞ በኔ እድሜ እንደነበረው አጠራር እንደ ጉልቻ በየቦታው አለን አለን የሚሉ በስተው እንዴት ነው እንደኔ አይነቱን ግራ አጋብተውታል። ያ ይሄ በጣም እንዴት ነው ለእንደኛ አይነቱ ትልቅ ችግር ፈጥሯል። ምንድን ነው እየተሰራ ያለው? ወያኔ የሚፈጥረው ችግር ብቻ ሳይሆን የራሳችን ወገኖች ናቸው የምንላቸው የወያኔ ተቃዋሚ ነን የምንላቸው የሚያደርጉት ተግባር ምንድን ነው እየተደረገ ያለው የሚል ጥያቄ ውስጥ ከቶናል። ይህን አንተ እንዴት ትመለከተዋለህ? አጭር መልስ። ቴንክ ዩ ሞያዬ። ያው እኔ ራስም አይ ቲንክ አባውት ዲስ ኦል ዘ ታይም። ያው ጥያቄ ለእኔ ራሴ ግራ ገባኝ። እኔ ራሴ ለኤግዛምፕል ልወሰድ፣ ዶሮ እኔ የምሰራ ከአኙ ጀስቲስ ካውንስል ነበር፣ የጋምቤላም ኦርጋናይዜሽን ነበር። ያንን ጊዜ አይታቸው ከሆነ የመጀመሪያ ጊዜ ለኢትዮጵያን በጠቅላላ የኢትዮጵያ ሕዝብ የሰጠው ንግግር ማርች 26 2006 ኦልሞስት 10 ዓመት ማለት ነው። ኦልሞስት 8 ዓመት ወደ 10 ዓመት ለሆን ነው። ከዛ ጀምሮ እስከ ዛሬ ድረስ ለሰዎቹን እንኳን ለኢትዮጵያን ተባብሩ፣ እንደዚህ ሆኑ፣ እንደዚህ ሆኑ። እኔ ራሴ ከዛ ያንን ጊዜ አንድ ላይ ሆኑ ይጽፍ ነበር። እኔ የምናገረው ሁሌም በጽሁፎች አሉ፣ ታገኛላቸው ዌብሳይት ውስጥ። ከዛ በኋላ እኛ እየሰማን አንድ ሰው እንኳን የለም። መጨረሻ ላይ የሆነ ደግሞ ጥሪ አንድ ጥሪ አደረግን። ያንን ጊዜም ፕሮብለም ሲፈጠር ሌላ ሰዎቹን ና ኢንጂነሪንግ ይሰደባሉ፣ ሌላም እና ያንን ጊዜም እንኳን የሆንም ማት ኢንክሉዲንግ ዌብሳይት ጭምር አጋበዝን። ይህ ባካቸው አንድ ላይ እንሆንና በቃ እንመስማመን አንድ ነገር፣ ሌሎችን ሰዎች መሰደብ የለበትም፣ ሌላ ኦርጋናይዜሽን መሰደብ አለበት። በቃ ያው አንዱ ሳይሆን ተባበሩ በና ይባካቸው ስቢለት እንድንኖር ያ ወረቀት ጻፍንን። ታገኛላችሁ ዌብሳይት ነው የምናገረው። የመለሰ ሰዎች አንድ ሁለት ኦርጋናይዜሽን ብቻ ነው። ፖለቲካል ፖለቲክ በሉ፣ ሃይማኖት በሉ፣ ማንም በሉ፣ ዊኮል በቃ የመለሰ ምንም። እኔ የምናገረው ያው በትክክል እየተረጋገጠ አለ። በአማርኛ እንኳን ከፈልጋችሁ ይልኳሉ። ያው ከዛ በኋላ ዊሴደር ዊነጎይት ድወት መጨረሻ ላይ ይኸው የእኛ ድርጅት እኔ ራስም የኤስኤምኒ ድርጅት አላማ እንኳን ለመፈጠር የምንም ፈላጎት አልነበረኝም። የእኛ የምንሰማ ሰው ስለሌለ ነው ኤስኤምኒ የተቋቋመበት። ኤስኤምኒ ከተቋቋመ በኋላ ማት ነገር ሰራን። ወገኖች እስከ ዛሬ ድረስ አንድ ሰው ጆይን ያደርጋለሁ ፖሊኒኝ ተቋሚ የምትባሉ ዩኖ ድርጅቶችን ኦር አዳዲስ ሰዎችን አንድ ሰው መጥቶ ከእናንተ ጋር እዚህ ጋር ውስጥ ይገባል። አንድ ፖለቲካል ግሩፕ ኦር አንድ ድርጅት የተፈጠሩ ሰዎች መጥቶ አይቼ አላውቅም። ምንድን ነው የሆነ ሌላ ነገር ይፈጥራሉ። ወበን እዚህ ጋር ይግባ እዚህ ጋር ና እያለንበት they know that we are been doing this, they know we know this, they are doing this. ያው ራሱ እኔ ራሴ ግራ ገባኝ። ለምንድን ነው መሪ እንድንሆኑ ነው የምፈልገው እነኚህ ሰዎች? ምንድን ነው ይህም ነ የምነጋግረው? ዩ ኬን ጎ ን ዩ ፋይንድ ኢት ዮርሰልፍ። እና በቃ ይሄ ፕሮብለም ትልቁ ፕሮብለም ነው። ቅድም ደነ
marketing myself, you know, as I'm special. There may be something that I am good at, but some people want me to go and then join this and join that and join this. This is really bonus in that, but I'm mad at Kamnagarno. How can we do it? In a mass of his bono, in your MBA linem. ለምሳሌ ሌላ ነገር ቢፈጠር እኛ ራሳችን መጠየቅ አለብን። ለምንድን ነው ይሄ ነገር እዚህ ያለ? ምናልባት በባይላችን ሊሆን ይችላል። አንድ ሰው እንጀራ ቤት ከፍቷል፣ ሁሉም ሰው እንጀራ ቤት ለከፈት ይፈልጋሉ። እንጀራ ቤት መከፈትና ኦርጋናይዜሽን ህዝቡን ለማደራጀት የተለየ ነገር ነው። አሁን ብታዩ በቃ ማት ባውኑ ሰዓት ማት ድርጅቶቹም በቃ እኛ ተሰብስበላን አንድ ላይ ሆነን ኦባንግዚ ጋር ድግባ እና ኤባ ዶን ጎ ምን ይላሉ ኦባንጉኮ አንድ አይወድም እንዴ ዛሪ አንተ መጥተም ዚጋ እና ብሎ ኦባንግ አንድነት አይወድም ትላል እንዴ ያው በኔ ኤግዛምፕል ማለት ነው በቃ በጣም የሚያሳዝን ነገር እሱ ነው Why do they want to go and work with the, what is already ያለበት ቦታ አለ ለምን ሌላ ይፈጥራል ያለን why ibn kwan izaga gindu katkafalek why do isu le mashashal le minata mokerka usti yalle lela kam mafater ina yaw problem le kidim den negerkut inya rasachin an tayekim hishi honen bala hishi sowoch honen an tayekim min wonde honen aw le misale you know and so betu yeserraw betu ante betu you know afresina jiga betu matali indet indeza e rasu ego adellem tikiklinya unet neger no እና አንቺ ያልቺው በእውነት it's not holy አንቺም ብቻ ሳይሆን ማተውት ራሱ እኔ ከእኔ ጭምር ግራ ገባኝ I don't understand that I don't know እና lazy no it's sometimes very hurting lazy no ሁልጊዜ ለምናገሩ እኛ የራሳችን ድርሳችን እየሰራን ነን ሁልጊዜ we are doing what we can ለአገሩም ከኛ ጋር ምን ተጠበቁ የራሳችን ድርሳ ለመስራት ሁሉን ጅግጁነን እና ለሰዎች እንደዛ እየነጋገርነን ጅግጁነን ግን በእውነት እኔም ከልብን በእውነት በትክክለኛ ልብ ያሳመነ ነገር ካልሆነ በስተቀር አልደግፍም I don't care how much it is thank you አመሰግናለሁ አቶ ባንክ እስቲ አንድ አጭርና ግልጽ ጥያቄ ልጠይቅ መቼም ከህዝብ የሚደበቅ ምንም ነገር የለም ቀድም የልቤ ቃል ሲናገር ሰምታል መጠየቅ ያለብንን እንጠይቃለን ይሄ የኢትዮጵያን ሩም ነው የማንም ድርጅት ተወካይ አይደለም ወክሎ የሚናገር አይደለም ስለዚህ አንተ በቅርቡ ከተቋቋሙት በሸንጎ ውስጥ ነህ ወይስ በካውንስል ውስጥ ነህ ያለኸው ያንተ ድርጅት ማለት ነው ይቅርታ አንተ ስል በግል ያ ድርጅት ቀነሱ ውጪ ነው which is in እነሱ የሆነ መጀመሪያ ዶክተር ፍሳው እኔ ጋር ደውሎ ነበር ኦባን ከዚህ ጋር እንዲገባ እንፈልጋለን አለ ነገርኩት ምን ልሰራው just tell me ለምን ልሰራው ከዛ በኋላ ያልኩት ምንድነው እኛ እኮ እናት ለሀገር ስለሆነ ትግጁነን እና አንተም ፕሮፖዛል ጻፍ እና ያ ፕሮፖዛል ላክልን ለኛ ከኛ ጋር ምን ተጠበቅ ነገር ምን እንደሆነ ላኩልኝ እና ከዛ በኋላ የኛ ድርጅት መሪዎች እንሰብስባለን ከዛ በኋላ ግን መልሱን እንመለሳለን ምንም ነገር አላገኘም ከዛ በኋላ ምን አረጉ ደብዳቤ ላኩት ለደብስ ልቁኛ ራታችን የኛ መሪዎች ተሰብስበን መልስ ላክነ የላክነን መልስ ምንድነው ለመተባበር ጅግዱነን we can work with you at any time if there's something that you need ከኛ ጋር ስለሆነ አሁን እኛ ምን ሁልጊዜ እናገራለሁ if there's anyone working for the country እናንተ የምትሰሩ ስራቸው ከዛ ውስጥ አገሩም እንደዚህ ነው ወያኔ ለመወገድ በዚህ መንገድ ነው SMNE የእናንተ ድርጅት ይሄ ነገር ስራ ካላችሁ ይሄው ላኩልኝና we will do it the same thing ሻንጎ ግሩፖች ሻንጎ ግሩፖች ኢሜል ላኩት ለእኛ ጋር እና they one has to be ዛጋ ውስጥ ለነሱ ያልነን ምንድን ነው በአካል ተስማምተናል we agree with principle and if you one has to do our dirsha በዚህ ላይ አገር ለመመራ እኛ ስልጣን የለንም but if you one our dirsha እኛ ጅግጁነን ምን ልል ነው የፈለኩት መተባበር ነው እዛ ጋር ውስጥም ገብቶ አንድ ላይ እንኳን እኛ እኮ አሁን ያንዳንድ ሰዎች ምን ይላሉ 15 ኦርጋናይዜሽን የሆነ መግለጫ ተሰጥቶ እኛ አንድ ልን ማለት እኮ አይደለም አንድ ማለት አይደለም ሁልጊዜ እናግራለሁ የህዝብ ብዛትም ሳይሆን ይው እናግራለሁ አንድ ሰው እንጀራ ያጋግራል 200 ሰው ይበላል ከእነኚህ ሰዎች ምንድነው እነሱ መሰራ ሰው አንቋወሙም
የሆነ ፍሪ ሀገር ነው፣ ፍሪ ካንትሪ ነው። ዴ ኬን ዱ ዋቴቨር ዴ ዋንት ዱ በት እኛ ስለቺ ሀገር የምንቆም ከሆነ እነሱ ከእኛ ጋር የምንጠበቅ ነገር ካለ ላኩልኝና የእኛ ድርሻ እንሰራለን። That's what we told them. In our Zaga, which thing, which, you know, are you inside or you are not, Nagar? Banyara Zakin, we did not say that. Mikinatum, whether we are in, we are on, we can do more. Just give us the cut in Yadusha. This Achin Satin Yina, Jigi Junin Yenya SMN Lama Satin. In our Bazilai, any group, Kalanicha, which is a which but the Krenen Yagan, Banesa, which is an aluminum. በኢትዮጵያ አንድነት ነን። ሁሉ ነገር እኮ ከዚህ ቢፈት እኔ ኢትዮጵያዊ ነኝ። እንኳን እስከ መሞት ድረስ ስን ሞት እንኳን ኢትዮጵያዊ ነኝ። ኢቭን ወን አም ዴድ አም ስቲል ኢትዮጵያን። በአንድነት የሚያምኑ ሰዎች ካሉ ዊ አር ወርኪንግ ዊዝ ደም። ዊ ሜይ ኖት አግሪ ዊዝ ዴር ፕላን በት እዛ ጋር ውስጥ የምታሰብ ነገር ካለ ኤሰምኒ ኦባን ይህ ነገር እንፈልጋለን፣ ይህ ስራ ስሩ፣ እምቢ አልልም፣ ዝግጁ ነኝ። ያው ድርሻችን ለመስራት እና ትምህርት ውስጥም ወር ማንም ውስጥም ዛጋ ውስጥም መገባት የለበትም። ታንክ ዩ። የሚቀጥለው ጥያቄያችን አላሙራ ኦባንግን እንኳን ደህና መጣህ ብዬ ሁለት ጥያቄዎች ልጠይቅ ነው የምፈልገው እዚህ ጋር። አንደኛ ይሄ ሸንጎ ምክር ቤት የመሳሰሉ ነገሮች በቅርብ ጊዜ የምንሰማቸው ነገሮች አሉ። በተለይ እንዲህ ሸንጎና ምክር ቤት ቃላትን ስንሰማ ውክልናን እንድናስታውስ ያደርገናል። እንደዚህ አይነት ቦታ ላይ የሚሰባሰቡ ሰዎች ከሆነ ቦታ ላይ ውክልና ይዘው ሊመጡ ይገባል የሚል ነገር አለ። ይህ ባልሆነበት ሁኔታ በግልጽ ነው እዚህ ጋር ልናውቅ የምፈልገው ነገር ሌጂቲሜሲው ከየት ነው የሚመነጨው? ወይም ደግሞ የስልጣን ባለቤትነቱ ሸንጎም ለመባል ሆነ እንዲህ የሽግግር መንግስትም ምክር ቤትም ለመባል ውክልናው የስልጣን ውክልናው ከምን ይመነጫል የሚል አንድ ጥያቄ በውስጤ ያጫረ ነገር ነው። ሌላው እንደ ሲቪክ ተቋምነት ያንተም ተቋም ግምት ውስጥ በማስገባት የምጠይቀው ጥያቄ ዛሬ የፖለቲካ ድርጅቶች እንዲህ አይነት በተለይም ኢትዮጵያ አሁን በተፈጠረው አይነት ያገዛዝ ክፍተትም ይሁን የመሳሰሉ ነገሮች በተፈጠሩበት ወቅት እነዛን ችግሮች ለመቅረፍና ያንን ክፍተት ለመሙላት ሌሎች ተቀራርበው ሊሰሩ የሚችሉ ድርጅቶችን በማቀራረብ ረገድ ምን አይነት ሚና ነው መጫወት ያለባቸው? ያንተን ድርጅት ጨምሮ ምንድነው ሚናችሁ ሊሆን የሚችለው? የማቀራረብን ሚና እንዴት ነው የምትጫወቱት የሚል ጥያቄ ነው ማንሳት የምፈልገው። አመሰግናለሁ ለተሰጠኝ እድል። ኦኬ ቴንክ ዩ ቬሪ ማች የኔ ወንድም ሪሊ። አንተ ጥያቄ በጣም ያው አንተ እንዳልከም ያው ሻንጎ ይሁን ሽግግር መንግስት ይሁን ወከልና እኔ ራሴ አይ ዶንት ኖ ወከልና ከየት እንደምመጣ። አሁን ለምሳሌ ያው ሻንጎ ብሎ እና አንድ ሰው ይመርታል ስፒከር ኦፍ ዳ ሃውስ ብሎ እኔ ራሴ ግራ ገባኝ። አው ዩ ካን ዱ ዳት ምክንያቱም ያም ህዝቡ የሚመርጥ ሰዎች በሆን ነው እኮ። እና እኔ ራሴ ወክሊ አንድ እንዴት እንደምሰራ ግራ ገባኝ። አይ ዶንት ኖ እና አሁን ሰዎች ያንዳንዱ በሻንጎ በኩል እንደሰማት ኦባን አሁን እናንተ ድርጅት በዚህ ጋር መገባት አለበት እና እናንተ አንድ ወክልና ይሆናል። ማን ነው? እኛ እኮ የኢትዮጵያን ህዝብ አይደለም የመረጥነን? ማንን ወክላለን? ታውቃለህ? እና አንተ እንዳልክ እኔ ራሴ ግራ ገባኝ። ማን እንደመወከል አይ ዶንት ኖ። ከዚህ ውስጥም ግድ ነው የታለ ዌር ኢዝ ዘ ሄንድ ስንት ሰዎች ነው? ዩ ኒድ ዋት ዌር ዱ ዲስ ፒፕል ካም ፍሮም? አይ ዶንት ኖ። ምናልባት ይህ ነው ዴ ውል ኖ ቤተር ደን ሚ ሜይ ቢ ከነሱ እነሱ ምናልባት የራሳቸው ያኩል ከኔ ሊሆን ይችላል። አይ ዶንት ኖ። ግን በእኔ በኩል አይ ዶንት ኖ። በእውነት ያው ሽግግር መንግስት ምናምንም ወን ዩ ዋንት ዱ ዚህ ጋር ውስጥም ነገርኩት። ሰው እኮ የመኪና ስፌር ይባላል አይባልም? ያለ መኪና ስፌሩም መኪና ሲኖር የመኪና ስፌር ትባል። መኪና ከሌለም እኮ ግጥር ያለ ጋምቤላ በቃ ጫካ ውስጥ እያደጋ መኪና ያለ ሰው አንተ ኦባን ኦሮሞት የመኪና ስፌር ነው ይላል እንዴ? መጀመሪያ ስኪ መኪና መኖር አለበት። አሁኑም አገር የለም፣ ሻንጎ የለም፣ ምንም የለም። ጊዜው ይደርሳል። አሁን ለምሳሌ እንደዚህ አይነት ስንት ማት ድርጅቶችም ፎር ኤግዛምፕል ከዚህ በፊት ምንድን ነው የሆነ ድርጅት ቋቋመም ነበር ምንድን ነው ኤኤፍዲ Alliance for Democracy. ከዛ በኋላ ሰዎች ወደ አሁን ይጣላሉ ማን እንደሚመራ። ይሄ ነገር ቢፈጠር ወደ አሁን
በአሁኑ ያለ ምንም ያለ ሀገር እንኳን እጣላሉ መሪ ማን እንደሆነ ሚኒስተር እንደሆነ ማን ነው ሚኒስተር ማን እንደዚህ እና ይሄ ነገር እኮ በቃ ለህዝቡ ጨዋታ ነው። ህዝቡ ያዳክማል፣ አገሩ አገሩ ያዳክማል። የትም አንደርስም። በእኔ በኩል ኢዝ ኖት ክሊር ኢት ዳዝንት ሜክ ሴንስ። ምናልባት እነሱ ራሳቸው እና ቅድም እንደነገርኩት አይ አም ኖት ዋን ቱ ቴል ሰምቦዲ ኖት ቱ ዱ ኤኒቲንግ ዴይ ካን ዱ ዋቴቨር ፍሪ ካንትሪ ማለት ነው። እና ፎር ይኸው ወከልና እንዴት እንደሚፈት አይ ዶንት ኖ። ቅድም እንደነገርኩት እኛ እኮ ወደንታለን ወገኖችን በመንግስት ለማሪም እንኳን በለማሪም መንግስት ለማሪምና በአይላ ስላሴ እኮ እኛ እኮ አንድ ሰዎችን ምን የሚለው ምንድን ነው? doesn't mean we are not oppressed ethiopia win in the paper አሁን እኛ ራሳቸው ሳናውቅ ዘረኞች ሆንን። ሌላ በሸትና ግን ዘሬ ምንድነው ነው የምንጠየቀው? የወያኔ አሰራር ወደን ታለና አሁን ታት የሆነ ነገር ቢጽራ እነኚህ ሰዎችን መነጋገር አለብን። ኦሮሞ ይሁን ኦሮሞ በሉ ኡጋዴኑ በሉ አፋር በሉ ያሉ ሴትም ወንዱም ሙስሊም እነኚህ ሰዎች ከዛ ጋር ውስጥ መነገር መነጫው ነው በቃ ወላው። አሁን ለምሳሌ አንድ ነር ተቋቋመ እኛ መሪነን ብልን የህዝብ ኢትዮጵያን ህዝብ አይፈቀድም። ምክንያቱም ማን ነው እኛም በዚህ ላይ ያረግን? ማን ነው who give us that sultan? To make my point very clear is this is just a game itself. ለኔ አልገባኝም። I don't understand that. ወከልና ያው ሊሚቴሽን ይታል። አሁን ለምሳሌ የኢትዮጵያ ፓርላማ ውስጥ 547 አለ። አውዲ ንኛ መስማቱ ከቤነሽን ኮል የማቶ የሚወከሉ አሉ፣ አፋር የሚወከሉ አሉ፣ አማራ የሚወከሉ አሉ፣ ጋምቤላ የሚወከሉ ሰዎች አሉ። እነኚህ ሰዎች ታዲያ ከየት ነው የሚወከሉ? እነኚህ ሰዎች where are they going to come from? አልገባኝም። I don't understand that. So for that reason I don't know. And up a second, you know, how can we do this? አሁን ለምሳሌ አንድ ነገር I want to make this very clear ለሰዎቹ አይገባቸው። እኔ እኮ የፖለቲካል መሪ አይደለም፣ ሰዋዊ መብት ነው የማማራ። የፖለቲካል መሪ አይደለም። እንኳን የፖለቲካል እኔ ራሴም የስልጣን አለኝ ብለ ኢትዮጵያን የሚቀበል የለኝም። ግን በአሁኑ ሰዓት እኔም የሚቀኑ ሰዎች አሉ። ፈርቶ ምናባቱ በንጋለ ነገርካ ስንትና ስንት ጊዜ ምንም ፍላጎት የለኝም። ያም ግን ያውን ያሉበት ሰዎች ያንዳንዱ ሰዎች በቃ ወበን እንዴ ግን ቦታበን እኔም ናግን ቦታበን በጣም ለየት ነን። እነሱ ማምኑ አላማ አላችሁ። እነሱ አላማ ነው የኛ አላማ አይደለም። እኛ የሰባብ መብት ግሩፕ ነን እና እነሱ መስራ እንደገፋለን። በአቃልም ስለአገሩ ስለሆነ አንቀወመም። ስራቸው ይሰሩ because እነሱም ለምሳሌ አገሩም እኮ ሁልጊዜ ነገር ምን አገሩ ምንድነው ሰላም ለማግኘት ኢትዮጵያ ውስጥም እንዴ የናገር ቤት የሚያስከፍል ስንገባ አንድ ስደመር 4-5 ይሆናል። እኛ የምንፈልገው ውጤቱ ሪዛልቱ ውጤታማ የትኛው ነው? 5 ነው። 4-1-5 ይሆናል። 3-5 ዩ ኖ አሁን ምናልባት የግንቦት 7 1-4 ነው። እኛ 2-3 ነው። ዋናው ግን ኪፖን 5 ነው። ግን እያንዳንዱ ሰዎች አይገባቸውም። they think that we can all be together እና በዚህ ላይ ምንድን ነው there is something that እኛ የምንችሉ and we can do it ምክንያቱም እኛ ግን የፖለቲካል ስልጣን የፖለቲካል አይደለም ስለሆንን እኛ ለመጣራ ካው ለምሳሌ ነኝ ያሉ ተቋሚዎች ይባካቸው you know and like you know ተስማሙ in the one in the ሽምግልና ነገር someone who can bring them together ወልጊዜ ተቀ you know we say this ጅግጁኒ አንድ የሆነ ፖለቲካል ፓርቲ ግሩፕ ወር ሰዎች የጠራኝ you contact ያደረግን ሰዎች የለም። ኦባን እናንተ እኮ you are neutral go and reach out bring everybody together. Not a single person that approach us to do that. And now when we are talking about andiness, when we are talking about collaboration, all of these things, ማለት አሁን ለምሳሌ ሰዎች ምን ይላል? ማለት ሞተን ሰዎችን አንድ ላይ መምጣት አለባችሁ። ማን ነው የሚያመጣው? አገር ቤት ባልና ሚስት ስታሉ እኮ እኛ እንጣረካ አይደለም እኮ። ጎረቤት አለ፣ አባት አለ፣ አጎት አለ፣ አንድ ሰው አለ፣ የተወሰነ ሰዎች አሉ፣ የተከበረ ሰዎች እንደኚህ ሰዎች እሺ፣ ይባካቸው ጣረኩ እንደዚህ ሆኑ። አሁን እኔ ነው አንድ ሰው ተፋልተን በቃ ንጣራ በሰላም አይሰራም በእውነት። እና እኛ ሁልጊዜ ስንት ጊዜ እንደነገርኩት አሁንም ቀርቶ እንኳን በቅንጅት ጊዜ ጋሽ አይሉና ጋሽ ዶክተር ብራኖ ያንን ጊዜ ይህን ነገርኳችሁ ለነሱ የሆነ ሰው ወረቀት ጽፌ ነበር ለቅንጅቶች። እኛ እኮ እንደ ሊደርሺፕ ሳይሆን እንደ ተራ የሆነ ሽምግልና መጫወት እንችላለን። I can bring people and we will ginanderasacho
ምክንያቱ እናንተ ከተከፋፈላችሁ ህዝቡ ይጎዳል። እኛ ምን ተከመ ነገር ካለ ጅግጁ ነን። ነዚህ ወን ከማካከላችን ጅግጁ ነን። እኛ አለን we are there to work but አሁን ያንዳንዱ ሰዎች ምን ይላል? የሃይማኖት ኦርጋናይዜሽን ባሉ ሰባቢ ባሉ ፖለቲካል ባሉ አንድ ላይ ተሰብስቦ አንድ ነን አይሰራም። ነገሩ ክሊየር መሆን አለበት። something has to be very common sense ግን የለንም። ለዚህ እኮ ነው sometimes it's very confusing while we are waiting our time this life ወያኔ ያገሩ እየፈረሰ ነው። now I'm sorry that I you know I make a long but አንተ እንዳልክም ወገኔ ወለተ ነው ወንድሜ ጅግጁ ነኝ to do my dirsha. I continue to repeat that only jigiju nen to do my dirsha but people should not awl misali political yemtibalo sewoch let metababar to share they should come together ye aymanot sewoch they should come together sibbi group they should come together but when I say they come together not and I won't just let metababar to just share the idea awl misali tamalkatu እኔም ኮኔክሽን አለ ከጋምቤላ አይ ዶንት ሃቭ አ ኮኔክሽን ቱ አፓሮት ሲያሉ ሰዎች ኤባይ ወግ ዊዝ ዶዝ ጋይ ካፓራ አፓሮት ሲያሉ እና ጋምቤላ ያሉ ሲያሉ ኢንፎርሜሽን በቃ መለዋወጥ እንችላለን። እንደዛ አይደለም ግን አሁን ሰዎች የምፈልገው ምንድነው ሁሉም ያሉ ፖለቲካሊ ሁን ሰባቢ መብት ሁን ሃይማኖት ሁን አንድ ላይ ተሰብስቦ በቃ ጥማቸው ወረቀቱ ሲዘርዘሩ አሁን ኢትዮጵያን አንድ ለነኮ እኔ ራሴ በጋላ አላምንም አይሰራም። ቴንክ ዩ ኦኬ ታንክ ዩ ሙያዬ ኦባንጎ እንድማችን እነዚህ ሩም ስላመጣሽልን አይ ሆፕ ይሰማል ብዬ አስባለሁና ምልክት ከማይሰማ ከሆነ ምልክት አታዩ ይሰማል። ግን ኦባንግ መጀመሪያ እንኳን ወደ ክረንት አፌርስ መጣ በጣም ነው ደስ ያለኝ። መሃል ላይ ስትናገር እኔ አም ኖት ስፔሻል ያልከው ድንገት ለራስህ ይሆናል። አንተ ለኛ ስፔሻል ነህና ከእውነቴን ነው የምነግርህ እንኮራብሃለን። እንኮራብህ ግን ስለምትሰራልን ብቻ ነው። በኋላ ደግሞ የነሱ ስፔሻል ነኝ ብለህ እንደሌሎቹ እንዳትቆራብን ደግሞ ወይም ደግሞ ለወጥ እንዳትልብን በዛው ማስጠንቀቂያዬንም ጣል አደርጋለሁ። ምክንያቱም አንቱ ብለን ያወጣናቸው ሰዎች በኋላ ላይ ወርታች ዝቅ ይያሉ እንዳንከተላቸው። ኦባንግ እንግዲህ ይቅርታ ተቋርጬ ነበር ወይም ልነጠቅ ተፈልጌ ነበር መሰለኝ። እና ወንድማችን ኦባንግ ለኛ አንተ ስፔሻል ነህ። አሁንም ልድገመው ድንገት ተቋርጦ ከሆነ አንተ እኔ ስፔሻል አይደለሁም ብለህ ራስህን ዝቅ ማድረግህ ደስ ብሎኛል። አንዳንዶቹ በግድ አንቱ በሉን የሚሉ ስላሉ ማለት ነው። ለኛ ግን አንተ ከማንም በላይ ነህና በርታልን በርታልን ጎበዝ። አንተ ምን ልግን ስትሰራልን ብቻ ነው። ትንሽ ግን ለወጥ ካልክብን መብታችን ነውና ደግሞ መሳሳትህን እንነግራሃለን። አንዱን ጥያቄን ወንድማችን ቹቤ ነጠቅ አድርጎኛል ግን ትንሽ ያልተመለሳለ ብዬ አስባለሁና እሱ ላይ አክዬ የምጠይቀው ነገር አለ። አንተ በአሁኑ ሰዓት በሲቪክ ኦርጋናይዜሽን ነገር ወይም ያው በሰብአዊ መብት በኩል እያገለገልክ መሆኑ ነግረህናል እናውቃለንም። ግን አንድ ሰው በዚህ በሲቪክ ኦርጋናይዜሽን እያገለገለ ፖለቲካል ድርጅት ውስጥ ያመነበት ውስጥ አክቲቭ ሆኖ ቢያገለግል ድንገት የሚቃረን ነገር አለ ወይ? እንደው በዛው ብታስረዳን ካለበለዚያ ግን ከዛ የበለጠ እንደው የፖለቲካል ድርጅት ውስጥ ገብተህ ሞር ስራ ብትሰራ ለሁላችንም ለውጥ ያመጣል። በአሁኑ ሰዓት የበለጠ ልታስተባብረን ትችላለህ ብለን ስለምናስብ እንደው ይሄንን ጉዳይ በምን ታየዋለህ ነው የመጀመሪያው ጥያቄ። ሁለተኛው ጥያቄ ደግሞ ፕሊስ ኦባንግ እንደምታውቀው ሁሉ አብዛኞቻችን ውጭ ሀገር ነን ያለ ነው። አሁን አክቲቭሊ በጣም ይንቀሳቀሳሉ የሚባሉ መሪዎችም ውጭ ሀገር ነው ያሉት። እንደዚህ ውጭ ሀገር ተኖሮ በፓርታይም ፖለቲካ በብዙ ርቀት ይሄንን ያለንበትን ሁኔታ ውስብስብ ነገር ተወጥተው ወደ ድል ያቀርቡን እንዴት ይችላሉ ብለ ታስባለህ? ምክንያቱም ጠጋ ብለው ለመስዋዕትነትም ቢሆን ለማስተባበሩም ቢሆን ለሁሉም ነገር ጠጋ ማለት የለባቸውም ማለት ብለ ታታስብም ወይ? ምክንያቱም አሁን ነገሮች ተወዛውዘዋል፣ ነገሮች ተንቀሳቅሰዋል፣ ሁኔታዎች ሊለወጡ የሚችሉበት ኮንዲሽን አሉ ብለን ሁላችንም በተስፋ እየጠበቅን ነውና እንደው ይሄንን ሁኔታ በምን ታየዋለህ? በፓርታይም ፖለቲካ ስራና በርቀት ሁኔታ ውጤት ለማምጣት ይቻላል ብለ ታስባለህ ወይ? ስለዚህ ውጪ ላሉ የፖለቲካ መሪዎች ምን ብለ ታስባለህ? አንተን ስራስህ በዚህ ሁኔታ ላይ ሁኔታዎችን የምታቀርብበትን መንገድ ለማድረግ ጠጋ የምትልበትን ኮንዲሽን እያመቻቸህ ነው ወይ? እንደው መነገር ከሌለበት አትንገረን። ይቺን ሁለቱን ብትመልስልኝ ደስ ይለኛል። ከዛ በተረፈ ግን እውነት የዛሬ 6 አመት እና 5 አመት 80% እንግሊዝኛ
20% ነበር አማርኛ የምትናገረው። አሁን ደግሞ 90% አማርኛ በጣም በምታስረዳበት ሁኔታ 10% ቀልቀል ያረክ እንግሊዝኛ እየተናገርክ እንዲ የቋንቋ ችሎታህንም ስላሳየህ ምን ያህል ብሩህ አይምሮ እንዳለህ ከእውነቴ ነው የምገልጽልህና በርታልን፣ ጎብዝልን፣ ጠንክርልንላለሁ። አመሰግናለሁ። የልብ ቃል ነኝ። ያ በቃ ይኩን ይርህም። በጣም ክሊር አልነበረም። ምን አይጀት አጥር አይ ቲንክ አይዲያ ሰምቻለሁ፣ ግን በክሊር አልሰማም። ምንድነው የነም የመጀመሪያው እኛ ፖለቲካል ውስጥ ብንገባ ምን ይጎዳል ወይ የሚለው ነው የጥያቄ። እና በእውነት አንዱ ነገር አለ በዚህ ላይ ያው የእኛ ድርጅትም ያው ሰብአዊ መብት ነው። ግን እኔ ግሌ ከሆነ በድርጅቱ ራሱ ፖለቲካል ውስጥም አንተም ያው ስለ እኔም ግሌ ከሆንክ ማለት ነው፣ ስለ እኔ ግሌ ከሆንክም ያው ይሁን ሰብአዊ መብት ጉዳይ ተው እና ፖለቲካል ውስጥ ይገባለሁ ማለት ነው ማለት የምትለው እና በከዛ ላይ ማስራጭ ትችላለህ አንተ እንዳልክ። ግን እኔ ራስን የማያሰበው ምንድን ነው እውነት እኮ ነው። ስንት ማት መሪዎች አሉ የፖለቲካል መሪዎች እናም በቃ እኔም ካነኝ ጭምሮቹም ግን ራሴም እኔ ራሴ ፓሽንም የው የሙም ራይት ነገር ነው። ቀደም እንደነገርኩት you know I could do more work በዚህ ላይ እናም ኦባንግን በቃ ፖለቲክስ ፖለቲሽን መሆን የለበትም። እኔ ራሴ አይ ቢሊቭ ዳት አይ ዶንት ቲንክ ዳት እና በዚህ ላይ ደግሞ ይሄ ውጭ ሀገር ያለ ሰዎች አይደለም እኮ ባላቤቱ ዲት ዘ ሴኮንድ ዳት ዩ ኖ አገር ቤት ያሉ ሰዎች ናቸው እና እዚህ ጋር ያሉ ደጋፊዎች ነን እንጂ በቃ በቃ ኪ የሆኑ መሪዎች አይደለንም። አንዱ በዚህ ላይ አይ ቲንክ ዳት አይ ኬድ እና አሁንም በድርጅት ከሆነ አሁን እኛ ያው we are ዝም ብሎ ሳይሆን we are registered under the American law and under the Canadian law በህግ እኛ ያለን ሰብአዊ መብት ነው። ፖለቲካል ፓርቲ አይደለም ኦር ፖለቲካል ስልጣን አይደለም። ያ ራሱ በህግም ህግ የከታተልን ነው እና ግን ያው ከፖለቲካል ቋም ፖለቲካል ውስጥ ብንገባ አይሰራም። ግን ግሌ ከሆነ ኦብኔው ባንክ ሆኜ ከዛ ከኤስኤምኒ ወጥቼም የሆነ ፖለቲካል ፓርቲ ውስጥ ደግ ነው ይገባለሁ እና ያ ፖለቲካል ይገባል በዛው ስራ አለ ማለት ነው። ግን እኔ ራስም ልብም በቃ ኤምቢ አለ አይ ካን ኖት ዱ ዳት ዳት አይ ዶንት ሃቭ ዘ አፒታይት ፎር ዳት አይ ዶንት ሃቭ ዘ ኢንትረስት ፎር ዳት እንኳን በዚህ ላይ ውጭ ሀገር ያሉን ፖለቲካል ፓርቲ ዳት ኖት ዋን ሲንግል ዋን አውትሳይድ ዳት ዳት ልብ የነቀ የለም ዳት ናቲንግ ኢቭን እኔ ራሴ በና አይ ዋንት ቱ ጆይን በእውነተኛ ትክክለኛ ዳት ናቲንግ ዋን አውትሳይድ ዳት ሪሊ ኢምፕረስ ሚ እና ለዛ ነው በቃ ቅድም እንደነገርኩት አይ ዶንት ሃቭ የፖለቲካል ስልጣን የለኝም አፍላጋ ፈላጎት የለኝም እና ኢፍ አይ ዋንት ቱ ዱ ዳት አይ ካን ሄልፕ በቃ ለመረዳት የራሴ ድርሻ ለመስራት ይችላል። ግን እዛ ጋር ውስጥ ገብቼ ቱ ዱ ዋት አይ ዶንት ቲንክ ዳት ኢዝ ዩ ኖ የልብ እንደ አይ ካን ኖት ዱ ዳት እና this is the one thing that I want to tell you so bonnet I cannot do that እና ያ ባገር ቤት አንተ እንዳልከው ያው ባላቤቱ አገር ቤት ናቸው። አሁን ነገም መለስ ሞቴም ወያኔ አናውንስመንት ባርኩ ሰላማዊ ሰልፍ የሚሰሩ ሰዎች ቢኖሩ አመት ቢፈጠር መጀመሪያ አገር ቤት ያሉ ሰዎች ናቸው እኛ አይደለም። ከ8000 እኮ አገር መመራት አይቻልም። አገር እኮ በሪሞት ኮንትሮል የማይመራ ነገር አይደለም፣ የማይሰራ ነገር አይደለም። አገር ቤት ያሉ ሰዎች ናቸው እና አሁንም አገር ቤት ያሉ ሰዎች እኛ ራሳችንን ኤምፓወር ማድረግ አለብን። እኔ ደግሞ የሚለው ኤምፓወር የሚለው ምንድን ነው? አገሩ የሚሆነው ስለ ህዝቡ መቆራቆር ሰዎች መሆን አለበት። አሁን የአገር ቤት ያሉ ብዙ ፖለቲካል ፓርቲም ያው ድሮ የነበረ የኔ አንዱ አለም አራቄ በየነው ወጣት ልጅ ነው፣ ቆንጆ ነው፣ ስራ ይሰራል። እንደዛ አይነት ሰዎችን ቢኖር ኖሮ ራሱ በዲስ ታይም ዴር ኩድ ቢ ጉድ እና ነጋሱ ግዳዳ አለ እዛ ጋር ያሉ ሰዎች ዴ ዊል ቢ ዘ ፈርስት ዋን ቱ ቢ ቱ ዱ ዘ ወርክ። ግን እኛ ራሳችን ዋት ካን ዊ ዱ እነሱ ለመረዳት ዋት ካን ዊ ዱ ባለበት እንዴት ነው የምንረዳው? እንደዚህ አይነት ስራዎችን እኛ እያሰብን ነው። በብዙ ነገር መስራት እንችላለን። ኦር እነዚህ አገር ቤት ያሉ ሰዎች ነገ ፕሮብለም ቢፈጥር መጀመሪያ የመሞቱ እኛ እኮ እዚህ ነን እኮ አገር ቤት ናቸው መሞቱ እና እነሱ መረዳት አለብን። እነሱም በቃ ባለበት ኦፖርቹኒቲ መረዳት እና ያው የተለያዩ መንገዶች እየተሰራ ነኝ ዊ አር ዎኪንግ እና የሆነ ነገር ቢፈጠር እንዴት እንደምንረዳን እየሰራኝ ነኝ። እኛ ራሳችን ፕላን እየሰራ ነኝ። ምክንያቱም ቅድም እንደነገርኩት አገሩ ለማዳን የራሳችን ድርሻችን ለመስራት ነገም ቢፈጠር ምንድን ነው ጅግጁ ነኝ። በየትኛው መንገድ ነን ይሄ ነገር እየተዘጋጀን ነው። ለዚህ ጋር ሳይሆን ቅድም እንደነገርኩት አገር ቤት ያሉ በየትኛው መንገድ ለመረዳት በምን መንገድ እየተሰራን እየተዘጋጀን ነው እና በቃ ጉዳት ቢፈጠር እኛ እኔ ራስ የሚያስበው ምንድን ነው በተለይ ጨፍጨፋ እንዳይፈጠር
ወያኔ የተሰራ ጥላቻ በጣም ትልቅ ጥላቻ ነው እና እነኚህ ሰዎች ለብንች እንዳርኩ ዩ ኖ እንዴት ነው የምንሰራ? አሁን ለምሳሌ የቀኛው ስንመጣ የቤነሽንኮል ሰዎች አሉ፣ የገምቤላ ልጆች አሉ፣ አፋር ልጆች አሉ፣ አማራ ሪጅናል የድቡብ ሰዎች አሉ፣ ቀኛ ጋር መሰሩ ሰዎች እነኚህ ደኝ ዴራ ዴና ሰዎች ከዛ ጋር ከቤታችሁ ግንኙነት አላችሁ እና እዛ ጋር ግን ኢንፍሉዌንስ የሆኑ መሪውን የሃይማኖት መሪውን ማንዩን ከነኚህ ሰዎች ግንኙነት አለን። በቃ ባይ እንኳን ዩ ኖ ቀስ በቀስ ግንኙነት አለን። መኪናቱም ነገም የሆነ ነገር ብትሆ ቢፈጠር ለነኚህ እዛ ጋር ያለ ሰው ለመነጋገር ይባካቸው ዩ ኖ ሌላ ሰዎች እንዳትገደል ሌላ ጎጫዎች ምን ወደንታለን ዘመዶች ነን ጨፍጨፈ ነገር የለበትም። እንደዛ ኮም ዳውን በቃ ዋይል እንዳን ይሆን እንደዛ ነገር እየተሰራ ላይ ማለት ነው። ቅድም እንደነገርኩት መዘጋጀት አለብን እየተዘጋጀን ነው ግን ኦኬ እሺ አመሰግናለሁ። ኤኒዌይ በመጀመሪያ ደረጃ ኦባንግ ወደዚህ መወያያሩን በመምጣት የከበረ ሰላምታዬን አቀርባለሁ። ወደ ጥያቄ ልምጣና ቅድም አንድ ነገር ጀምረ ነበር። አንድ እንደ ዴዝማን ቱቱ እንኳን ሚሆን ለዚህ ለኢትዮጵያን ለማዳን ለሚደረግ ኢትዮጵያን ለማዳን ትግል ለዛ የሆነ አባት እንደሌለን በግልጽ ተናግራለሁ። ዛሬ ኢትዮጵያ እንደዛ አይነት የሃይማኖት አባቶች የሏትም በእምነታቸው የጸኑ ኢትዮጵያዊነትን ዛሬ አንተም ሆንክ መሰሎቻችሁ ወንድሞችና እህቶችህ በምትሰሩት የዚህ የሰብአዊ መብት ማጋለጥ ተግባር ላይና በሰብአዊ መብት ዙሪያ የምታደርጉት እንቅስቃሴ በርቱና በዛው እስከ መጨረሻው ዝለቁ ብዬ ድጋፌን እገልጻለሁ። እና እነኚህ አባቶችን ምን ለመልእክት ታስተላልፍላቸዋለህ? የሃይማኖት አባቶች ጳጳሳት ሼኮች ኢማሞች እንደዚሁም ደግሞ ፓስተሮች ሌሎችም እምነት መሪዎች በኢትዮጵያ ጉዳይ ላይ ጠንክረው እንዲሰሩና የእምነቱን ተከታዮች በጋራ እንዲቆሙ ኢትዮጵያ ስትኖር ነው ማማ ኢትዮጵያ ዛሬ እየጠፋች ባለበችበት ሰዓት ላይ ህዝባችንን ወገኖቻችንን ሁሉ በእምነት ተቋም ጠንክረው እንዲሰሩ ምን አይነት መልእክት ታስተላልፍላቸዋለህ? ሁለተኛው ጥያቄ በአገር ቤቴው እንደምታውቀው ከ1997ቱ ምርጫ በኋላ ወያኔ ድርግም ብሎ የሰላሙን ደጃፍ ዘግቶ ዛሬ እንደና አንዱ ዓለም ያሉ ወጣት የሰላማዊ ትግል አርበኞች እና አቶ በቀለን ሌሎችም እና ጋዜጠኞችንም እንዲሁ በግፍ አስሮ በሚያሰቃይበት ሰዓት ላይ በአገር ቤት ያሉ የፖለቲካ ትግል አመራር ላይ የተቀመጡት ደግሞ መግለጫ ከማስጠት ያለፈ ውጪ ስራ መስራት አልቻሉም። እና በሁለቱ ጉዳዮች ላይ ምን አይነት አስተያየት አለ? መልእክት ምን ይሆናል ብዬ ጥያቄን አቀርባለሁ። ወንድሜ ቴንክ ዩ ቬሪ ማች ያው ኩልኩልቢ ቴንክ ዩ። እና አሁን አንተ እንዳልክ በእውነት ያው የሃይማኖት ሰዎች ስፔሻል አባቶቻችን በጣም ትልቅ ሮል አላቸው። ይኸው የባህልም ስቶሪ ብታይ ተመልከት፣ ይኸው የጋንድም ጋና የኢንዲያ ሰዎች የፈተቱ ከዛ ጋር ውስጡም ይኸው ጋንዲ ነበረ። ጋንዲ ደግሞ ያው ስፒሪቹዋል ሊደር ነበረ እና ይኸው አሜሪካ ይሁን ሲቪል ራይት ማርቲን ሉተር ኪንግ ያው ሃይማኖት ሰው ነበረ እና ዩ ኖ ሳውት አፍሪካም እና በተለያዩ ኢቨን ኢፍ ዩ ጎ ቱ ጓቲማላ የሞቱ ሰዎችን ሳልቫዶር በጣም የታወቀ ዩ ኖ ሃይማኖት ሊደር ነበረ እና ሂ ወን ኢን ፊት ለፊቱም አንድ ፎቶ አለ እሱ እና ዲስ ኢዝ ሃፕኒንግ ሆል ኦቨር ዳ እና በዚህ ላይ ደግሞ ይሄ ነገር እኮ አዲስ ነገር አይደለም። የኢትዮጵያን ግን በእኛ ታሪኩ አይታችሁ ከሆነ ያው ሰምታችሁ ከሆነ ያው ኢታሊያን ኢትዮጵያን ቤት ሳርጉ እኮ ያንን ጊዜ የኛ ኦርቶዶክስ መሪ ነበረ እና ሞቷል ሂዳይ ለሀገሩ ሞተ እሱ እና ይሄ ግን አዲስ ነገር አይደለም። ሁሉ ስፔሻሊ ሀገሩ እንደዚህ አይነት ሀገሮቹን ለመወጣት መሪዎች በጣም አስፈላጊ ነው እና ስፔሻሊ የሃይማኖት መሪዎች ግን አሁንም ያሉም የሃይማኖት መሪዎች በጣም በእውነት ልንገር ወይ በጣም አዝናለሁ። ምክንያቱም እንኳን የቤተ ክርስቲያን ስትሄድ ማት ሰዎች ነው እና በዚህ ላይ ምንድን ነው እስክሪት ሆናል። ኦ ኢትዮጵያ እኮ ካለ እግዚአብሔር በስተቀር አይፈታም። በእግዚአብሔር የማይፈታ ነገር አይደለም። እግዚአብሔር ግን እግዚአብሔር በቃ ምክንያት ሆኗል ያው ስራ እንዳይሰራ ማለት ነው። ግን እነሱ ራካቸው አወቁም። እኛ እኮ ሰው ልጅ ካልሰራ እኮ እግዚአብሔር ምግብ አመጣም። ሰው ልጅ መስራት አለበት እና ደግሞ ያው ሃይማኖት መሪዎቹን ሃይማኖት ሲኖሩ
ንግግር በእውነተኛ ትክክለኛ መንገድ አይነገሩም። በቃ ያው በፍራቻ ነገር ግን እግዚአብሔር እነሱ ራሳቸው መሰራ ራሱ እግዚአብሔር መቃወም ነገር እኮ ነው። እግዚአብሔር ይቃወማል እና ምክንያቱም ምንድነው መጽሐፍ ቅዱስና ቁርአን ምን ይላል? ይኖ የሃይማኖት መሪዎች ስለ ኢንጀስቲስ መነጋገር አለበት፣ መቆይ ነው አድቮኬት መሆን አለበት። እና አሁንም በዚህ ሰዓት በጣም የሚያሳዝን እሱ ነው። ስፔሻሊ አገር ቤት ያሉ ሰዎች ዊ ኖ ዴ ካን ቢጊን ተመልከት ማት ኢትዮጵያን ሰዎች አሁን ወያኔ አንድ ትልቅ ነገር እየሰራ ወጣቶቹን ኳስ ሜዳ ይኖ ኳስ ለማየት የዩሮፒያን ኳስ ነው በቃ ስለ ኢትዮጵያ እንኳን ስለ ሀገር በሙሉ እንዳያስብ። እና በዚህ ላይ ደግሞ ዩ ጎ ቱ ሃይማኖት ደግሞ ማት ቤተክርስቲያን ሰዎች ይሄዳል፣ ምክንያቱም ተስፋ ያለው እዛ ነው። ግን ያ ቤተክርስቲያኑ ደግሞ ትክክለኛ ነገር አይነጋገሩም። ግን አንዱ የው አቡነ መካሮስ አይ ቲንክ ዳት ምንድነው ቶሮንቶ ያለው እንደዛ አይነት ሰዎች በጣም ጥቂት ነው ሰዎች ናቸው። ግን ቅድም እንደነገርኩት when we want to make our leader accountable እውነተኛ ነገር ለመነጋገር የፖለቲካል መሪ ብቻ መሆን አለበት፣ ከነኚህ ሰዎች ጭምር መነጋገር አለበት። አሁን ለምሳሌ በቅርብ ጊዜ የሆነ ዳኛቸው እሳት ውስጥ የሆነ ኢንተርቪው ተደርጎ ነበር። የት ናቸው where are you ethiopian ሃይማኖት ሰዎች? እና እውነቱ ነው ይሄ በጣም ቆንጆ የሆነ ነገር ነው እሱ የነገረ። እና ምን ምክር ሰጣለ ለነኚህ ሰዎች? we have to tell them you fail your responsibility መነጋገር አለበት። ይሄው እኮ ሀገሩ እኮ ለፖለቲሽን ብቻ አይደለም ለሁላችን እኮ ነው ያገባኛል። እና እነሱ የራሳቸው ድርሰት ካልሰሩ ማለት እኮ በቃ they contribute to the problem of the country ማለት ነው። እና I think that ይሄው በእኔም ብቻ ሳይሆን በእያንዳንዳችሁን እንኳን በዚህ በፊት የሆነ ወረቀት ጽፌ ነበር። አሁን ትናንሽ there is positive ብታይ የሃይማኖት የኢትዮጵያን ሙስሊም ራሊ ከስለሆነ ክርስቲያኖቹ ኦርቶዶክስ ዋሽንግተን መጥቶ ከወንድሞቻችን ሙስሊሞቹ ጋር ጎናችን ዳት በጣም ትልቅ ነገር ነው፣ በጣም የሚደስ ነገር ነው። እና ዲ ወዝ አ ቬሪ ጉድ ግን በኢቫንጀሊካል አላገኘንም ኳይት ነው። እና ይሄ ነገር በእውነት ቅድም እንደነገርኩት አንተን ቅድም እንዳልክም እንደ ዳስመን መንቱቱር የሃሉ መሪ ቢኖር ኖሮ ኢቭን የሆነ ፖለቲካል መሪ ቆንጆ የሆነ ቢሆን ህዝቡ የሚከብር ዲስ ፒፕል ኒድ ቱ ቢ ቶልድ ዳት ዴ ኒድ ቱ ቢ ቶልድ። እና ያው ነው አንተ ትችላለህ፣ ሁላችን ያው ባለበት በቃ ትንሹ ቅዳዳ ያለን ለነኚህ ሰዎች ዊ ሃቭ ቱ ቴል ዘም ይሄ እኮ የናንተ ድርሻ እኮ ነው። you know your spiritual leaders ማለት you have your right የሆነ ስለ እውነተኛ ስለ ትክክለኛ ስለ ፍቅር እንኳን ስለ injustice መነጋገር አለበት። ወያኔ መስራ ክፉ ስራ እንደሆነ especially ውጭ ሀገር ያለው ሰዎች you know መፍራት የለበትም። እነኚህ እዚህ ጋር መጥተው እኛ አይገሉም አያሰሩም። especially እዚህ ጋር ውጭ ሀገር ያለው ሃይማኖት ሰዎች they have to do their job ማለት ነው። እና this is one thing that I could be able to tell you. አመሰግናለሁ። አቶቂያችን ሚያዚያ ነው፣ ሚያዚያ እንዳለ ተስፋ አደርጋለሁ። እድሉ ስለተሰጠኝ አመሰግናለሁ። እንደምሰማ እርግጠኛ ሆኜ ነው የምጠይቀው። ሰማችኋለሁ። እሺ፣ የመጀመሪያው ጥያቄ ስለ ሰብአዊ መብት ተከራካሪዎች ወይም አክቲቪስት ማለት ነው። በኢትዮጵያ ውስጥ በጣም እየቀነሰ የመጣ ወይም በጣም እየተዳከመ የመጣው ጉዳይ የሰብአዊ መብት ተከራካሪዎች ማነስ፣ በተለይም ኢሰመጉ አሁን ባለበት ደረጃ እና ከዛ በፊትም የነበረው አጠቃላይ አሰራሩ በጣም በዝቅተኛ ደረጃ የሚሄድ ነው እና ይሄ ጉዳይ መጠናከር እንዳለበት የሲቪክ ማህበራት ወይም ደግሞ አክቲቪስቶች ቁጥር በዚህ በሰብአዊ መብት ጉዳይ ላይ መጨመር እንደሚያስፈልገው ምንም ጥያቄ የለውም። በዚህ ጉዳይ ላይ ኢትዮጵያውያኖች፣ እርስዎ የሚያውቋቸው ኢትዮጵያውያኖች በቂ እውቀት አላቸው ወይ? ስለ አክቲቪዝም በቂ እውቀት ያላቸው ይመስሎታል ወይ? አንደኛው ጥያቄ ይሄ ነው። ሁለተኛው ጥያቄ ደግሞ ዲሞክራሲን በተመለከተ ነው። ዲሞክራሲን በተመለከተ አሁን የምናየው በብሔር የተደራጁ የፖለቲካ ተቋማት አሁን ያለውን የወያኔ ስርዓት በብሔርተኝነትና በዘረኝነት የተመሰረተውን ማጥፋትና ዲሞክራሲ ማምጣት ይችላሉ ብለው ያምናሉ? እነዚህ ሁለት ጥያቄ ናቸው ያሉኝ። አመሰግናለሁ። እሺ ቴንክ ዩ ቬሪ ማች የእኔ ወንድም። አንተ እንዳልክ በእውነት
civil institution or you know endazi especially sawabim a pure civil institution batam batam asfallagi no ibin le manim le agaru manim agar ya civil institution are batam effective civil society ina lazy ko wayane the pass the law charity proclamation bill ya salafu suno ina esemaguko baka enkwan batam batam konjo ye hone enkwan kam bakai kab ye bakino kayebalete kan kamingis yebalete sarai sara nabar yanin gizem ina እንኳን የተለያዩ ወሬ ድብብት ሄድ ያላንዱ ክፍለ ሀገር እንኳን ቢሮዎች ተከፍቶ ነበር እና ማተራተራል ግን አሁን አንተ እንዳልከው እነሱ ተዘግቷል ወያኔ የራሳቸው ሰማጎት ቆቆማል እና ያው ባለፈው ጁላይ ጂኒቫ በነበርኩበት የነሱ ተወካይ ነበሩ ዛጋ ውስጥ እና ግን በዛ ውስጥም ለወያኔ እኮ ለራሳቸው ነው እንጂ ለህዝቡ አይደለም አንተ እንዳልከ ትክክል ነው አሁንም ሰባዊ መብት ያው ሰባጉ በአሁኑ ሰዓት በስልጣን ቢሆን ኖሮ አክቲቭ ቢሆን ኖሮ ማትራ ነበር ለዚህ እኮ ነው አሁን ለምሳሌ ሀገራችን እኮ ወደ ሐላቀር ይሄንን ነው አሁን ዶሮ የነበረ የፈረስ ሌላ ነገር ይፈጥራልና እና ይሄም ግን ህዝቡ ያቃል ወይ እና ይሄው እኮ ዳንጀርስ ነው በጣም ዳንጀር ነው ያለ institution especially civil society yeah civil society look like Taye Dr. Taye Walde Samat you know so you know teacher association nabre wataatoch nabre and that ignited activity inkwan ba agar konjo konjo yehone dena nabre and ahun ya daqemi no behedo yes we know that and now let's you know awul misale kidim and nagar kun deza ainet saram we can do it as much as we can leila mariochum ዋና ኮ ምንድነው መሪዎች አሉ በየቦታ የኛ ሰዎች አንተ ራስህ መሪ ነህ እንደዚህ አይነት ሰዎችም ምንድነው መድረክ መፈጠር ነው ያ መድረኩ ግን ያንዳንዱ እንትን you know በሞያው አሁን ለምሳሌ በ ሎ ሞያ ያለው በትምህርት ሞያ ያለ በምንም ሞያ ያለ እንደዚህ አይነት እኮ አሁን ወያኔ ቢወደቅ በጣም እንደዚህ አይነት ሲቪል ሶሳይቲ በጣም አስፈላጊ ነው ሀገር ውስጥም እንኳን ለምተመልከት የሴቶች ሎየር አሶሲሽን Yeah, the sister who lead their mothers is now in Washington. That organization, I want to say, do we need that? You know, an organization that will say to them, say what to them, say what to them. Aim again, we know the dangers. And now, but again, in the middle, I came yelling them. I want to watch the button and all. You know, we thank you, you know, even civic society organization yelling. We are only a mockery. I want to look at it, yelling, did you touch even diaspora yelling? They are not even incorporated ba igu ngwan ba igi adalam sumu bicha no and now we are trying to see whatever we can to build that up and now antin dalkum in designet dirjitul lemafatar or in designet activity lemafatar marim alle antim rase mari no because the way you talk about it, you know about it you are fashion these are what I mean la yandandeku lela sewoch sanitabek yandandachinin ballebetna sabem betigebar lemawon we have to do that aw lemisale this kind of thing what you could do is you can contact nyaus bsmn yalu so watch allo and you know we can work with you how can we build this how can we bring this group together this is what I mean malet when I say collaboration ubank cannot do anything by himself one idea no idea rasu batam tankara nagar no awun indezi ainet idea you bring it I connect you with another person then we can build that thing now we can be able to na antendalke we know it and we are trying to keep it and now ያንተ መጨረሻ ጥያቄ ምን ነበር? ሞያ ሁለተኛ ጥያቄ ምን ነበር? እሱ ምክም ራሱ እኮ ዲሞክራሲ አይደለም። አሁን ለምሳሌ የሆነ ነገር ድርጅት ቋቋማ የሆነ ፖለቲካል ፓርቲ አንድ ሰው በኦሮሞ ነቱ አምጥቶ አንተ ኦሮሞ ነህ እዚህ ጋር ተቀመጣለህ አንተ ትግሬ ነህ እዚህ ጋር ተቀመጣለህ ይሄው እኮ ዲሞክራሲ አይደለም እሱ ራሱ አሁን ለምሳሌ አሁን እኛ የምንመረጠው አሁን አንተ የምትኖርበት አሜሪካ ከሆነ የምትመረጠው ሰው የነሰብዮ በጎሳ አይደለም ባቀመው ነው ሱም ነው አበቃ ኤሊና ስለያለ ነው you can do something that is ግን ያው but ጎሳ የምትደራጅ political party democracy አመታም I don't think that will work ምክንያቱም በቃ ያው ሰዎቹ ራሳቸው ቢያው በጎሳ ማለት እኮ ነው ያው ጎሳ ራሱ ያው ነው የትም አንደርስም የወያኔ አስራሩ በጎሳ ማለት ነው አሁን ለምሳሌ እኔ when I talk about it I'm not against the idea it's good you know you to have a tribe it's okay but to put the tribe to use it as a tool ለንኳን አይጠቅምም ይው አላቀር የሆነ አሰራር ነውና በጎሳ መድረጅት political party democracy አመጣም ያው እኔ በ strong አመናለሁ ምክንያቱም
ያንዳንዱ በጎሳ አምጥቶ አንድ ላይ ተሰብስቦ በቃ ጎሶች ናት ማለት ነው። የጎሳ ድንኳን ማለት ነው እኮ ዲሞክራሲ እንዴት ያመጣል በጎሳ ድንኳን? ቴንክ ዩ። መልካም። የሚቀጥለው ጥያቄ በጽሁፍ የቀረበ ነው። ቀደም ሲልም አንድ ጥያቄ አቅርበዋል። የልቤ ቃል ይባላል። ኦኬ። ፖለቲካ በፓርት ታይም እና በርቀት ሆኖ በመስራት ውጤት ያመጣል ብለህ ታስባለህ ወይ? ይሄ ነው ጥያቄው። ውጤት ያመጣል ግን ደህና ውጤት አይደለም፣ ትክክለኛ ውጤት አያመጣም። ቅድም ነው አሁን ለምሳሌ ወያኔ እኮ መስራ እስኪ አሁኑ አገሩ ለመፍራስ እነሱ ምስሩ እኮ ፉል ታይም ሳይሆን ኦቨር ታይም ነው። ተቋሚዎች ስፔሻሊ ውጭ ሀገር ያሉ ሰዎች ፓርት ታይም ሳይሆን ቮለንቲር ነው፣ በመወጡበት ቀን ነው። በቃ ዴ ዊል ዱ ኢት ዌንኤቨር ዴ ዋንት ቱ። ያ ግን ቆንጆ ውጤታማ ነገር አያመጣም እስከ ዛሬ ድረስ። ለዚህ ነው ዴር ዋይ ዊ ዶ ኖት ጎ ኤኒዌር። ለዚህ ነው በቃ በእውነት በትክክለኛ መንገድ ዋይ ዊ ዶ ኖት ሰክሲድ። እና ግን የት ይጠቀማል? ትንሽ ውጤት ግን ውጤታማ በጣም ውጤታማ አይደለም። እና ያንተ መልስም በትክክል በዲስተን እንኳን ቅድም እንደነገርኩት አገሩ ለመረዳ ለማምራት እኮ ለማስተዳደር በሪሞት ኮንትሮል አይሰራም። ይኸው የዲስተን ፖለቲካል አይደለም። አሁን ለምሳሌ እዚህ ጋር ሆኜ ጋምቤላ አስተዳድራለሁ ወር የሆነ ቦታ አስተዳድር አይሰራም። እዛ ጋር ውስጥ መሆን አለበት። ግን እዚህ ጋር ያለን ድጋፊዎችን የተለያዩ ስራዎችን መስራት መደገፍ እንችላለን ማለት ነው። እና በእውነት ታዲያ መፍትሄው ምንድን ነው ትላለህ? እንደዚህ ይሄ ነገር ውጤት ካላመጣ በፓርታይም እና በርቀት ሆኖ የፖለቲካ እንትን ማካሄዱ ውጤት ካላመጣ መፍትሄው ምንድን ነው ትላለህ? ኦኬ። እና ይኸው ነገር መብቱ ካላመጣ ደን በፑል ታይም እንድንሆን ሞክር። ሪሶርስ ካለለ ምናልባት ፓርታይም የሆነበት ምንድን ነው ምናልባት ገንዘብ ስለሌለ ነው። በቃ እንደዛ ከሆነ ሌል ስራ ገንዘብ እንፈለግና ፉል ታይም እንዲሆን ያው ውጤታማ መንገድ ነው። ምክንያቱ ያው ምክንያት ማወቅ አለብን። ለምንድን ነው ፓርታይም የሆነበት? ፓርታይም ምናልባት ገንዘብ ስለሌላችሁ በቃ እና በቃ ገንዘብ አገኝተን ፉል ታይም እንዲሆን እና በአገር ቤት ከሆነ እንደዚህ ካልሆነ አገር ቤት ያሉ ሰዎችን ያው ሰዎች ህዝቡ ይታስራል አይሰራም። ኦር እንደዚህ ከሆነ ግን አንደርግራውንድ መስራት እንችላለን። ኦር ያሉበት ቦታ አሉ። አሁን ለምሳሌ ይሄ ነው መድረክ አለ፣ ኦር ዩዲጄ አለ። አገር ቤት ያሉ ሰዎች እነሱም መደገፍ አለብን። እነሱም እኮ በፓርታይም መሰለኝ ፖለቲካውን የሚያካሄዱት አስተማሪዎች በተለያየ ሙያ ላይ የተሰማሩ ናቸው። ኤግዛክት። እና በቃ ፓርታይም የሆኑበት ምናልባት ሪሶርስ ስለሌለ ነው። እነሱ ምን ይላል? እኛ ገንዘብ የለንም፣ ቢሮ ብንከፍት ምንም በቃ እንደዛ ማለት ከሆነ ደን ያው ሪሶርስ ባልሆነበት ምክንያት ያው ገንዘቡ ለመገንዘብ ከሆነ ማለት ነው። እና ገንዘብ ከሆነ ፕሮብለም ላክ ሪሶርስ ከሆነ ያው ሪሶርስ መፈለግ ማለት ነው። እና ምክንያቱም ያው ፉል ታይም ነው ውጤታማ ነገር የሚያገኙ እነሱ በቃ የጎደለ ነገር መፈለግ ማለት ነው። እንዲሞላ ና ይኸው የጎደለ ነገር ከተሞላ ደን ፉል ታይም ይሆናል ማለት ነው። አመሰግናለሁ አቶ ባንክ። የሚቀጥለው ጠያቂያችን አቶ ኤቢሲ ናቸው። አቶ ኤቢሲ ጤና ይስጥልኝ። ኦ ባንክ እንደምን ከረምክ? ይሰማል? ይሰማል? እስቲ መለከት ስጥ። እሺ፣ በጣም አመሰግናለሁ ኦ ባንክ። ብዙ ጊዜ ብሩህ ተስፋ ነው ያለህ እና ዛሬ የመጀመሪያው ጥያቄ ሙያ ስትጠይቅህ ትንሽ ጨለማ ነው የሚታየኝ ያልከው ትንሽ አስቀይሞኛል። እና ዩ አር ኦልዌይስ ኦፕቲሚስት ነህ እና ያችን ነገር አርማት፣ ምክንያቱም እየሰራህ ያለኸው ብሩህ ተስፋ የሚያመጣ ነው እና ምናልባት በፖለቲከኞች ውስጥ አይተው ሊሆን ይችላል። የኔ ጥያቄ ትልቅ ቅድመ ሁኔታዎችን ታዘጋጃለህ ስለ ፖለቲከኞቹ። ምንድነው ጨዋ ታማኝ መሆን እንዳለባቸው ነው የምትናገረው፣ በተለይ በውጭ ሀገር ያሉትን። ግን ይህን ስታቀርብ ከሌላው ከማሱ ከብዙሃን ህዝብ መሀል እየገቡ ያንተን ስራ አደናቅፉም ወይ? ግን ይህንን አታስቀምጠው ወይ አትመንበት ማለት አይደለም፣ ግን ያንን ተገንዝበዋል ወይ? ሀቭ ዩ ኦቨር ኦብዘርቭድ ዛት ቱ ቢ ሀምብል አንድ ኦነስት ኢዝ ቨሪ ኢምፖርታንት but people will just block you not to
just to make a relation with the mass. Did you see that? ይሄንን አይተዋል ወይ ለማለት ነው። ምናልባት በእንግሊዘኛ አልኩት ካልገባ። ሁለተኛ የጥያቄ ደግሞ ግራ ገባኝ ያልከው ነገር አንድ ቦታ ላይ ስለ ድርጅቶች በብዛት መመስረትና በየጊዜው መፍላታቸው ግራ እንዳጋባ ነው። ግን አንድ ነገር ታስታውስ እንደሆነ በ1991 የአሜሪካ መንግስት ለነወያኔ በትረ መንግስቱን ሲሰጣቸው ብዙ ድርጅቶች ከየአካባቢው መጥተው የት ነበራችሁ እየተባሉ ተጠይቀዋል። አሁን ድርጅቶች አሁንም የሚያስቡት ያለ ልክ ሄርማን ኮሆን ያኔ እንደሰበሰባቸው ድርጅቶች እነሱም ተሰብስበው አንዳንድ መቀመጫ ለማግኘት እንደሆነ ይሄንንስ ነገር ተገንዝበዋል ወይ ለማለት ነው። እና ድርጅት የሚመሰረቱ ምናልባት መቀመጫ አገኛለሁ በሚል ነው። እና ይሄ ነው በኔ የሚታየኝ። አንተስ ያንን ግንዛቤ አድርገሃል? እስቲ ይሄን ላስታውስ ፈልጌ ነው። አመሰግን። ኦ አንድ ጥያቄ እዚህ ላይ ኦባንክ መቼም ለምሰራው ስራ ብዙ ወጪ ያስፈልጋል። እስቲ በወር የሁዱን ቡና አቋርጣችሁ እዚህ ቤት ያሉትን እባካችሁ በኮንታክቴ በኩል እርዱልኝ ባላችሁ ምናልባት 2 ብር 3 ብር ሊሆን ይችላል። እና ለመጠየቅ ታፍራለህና እስቲ ይሄንንም እንዳትረሳ። ትራንስፖርት ከአፍሪካ ከኢሮፕ የምትመላለስበት ቢያንስ ስዊድን ውስጥ ብታል ስዊድን ያሉ ልጆች ወጪህን እንድችሉ፣ ካናዳ ብትመጣ ካናዳ ያለነው እንድንችል፣ አሜሪካ ያለነው አንድ ስቴት ስትሄድ ያሉት እንዲረዱ እና እነዛን ነገሮችም ዛሬ ጥያቄ አቀርብላቸው። እና ለምትሰራው ስራ በዚህ አይነት አረብ ሀገር ስትሄድም እንደዛ ሜክሲኮ ስትሄድም ሄደው የነበሩ ያወጣቸው ዛሬ ለኦባንክ ወደፊት አምጡ ብለህ ጠይቃቸው። የኛ ሰው ካልተጠየቀ አይሰጥም። የዝም መቀበል ነው እንጂ መስጠት ብዙ ገና አልተማርንምና አትፈር እዚህ ላይ ላለው። በጣም አመሰግናለሁ። ማይክ ፍሪ። ቀጥል። እሺ thank you very much የኔ ወንድም ሞኔት ገኖ thank you የመጀመሪያ ጥያቄም ይቅርታ ዳዲ አይ ዲሳፖይንትድ ዩ እና ጨለማ ነው ያልኩት። አሁን ይሄ ጥያቄም ለኔ ፖዚቲቭ ዩ ኖ ቢንል ኦ አሁንም ቲንግስ በቃ አይ ካን ሲ አ ቤተር ቲንግ ቢንል አይ ውድ ቢ ላይ ቱ ማይሰልፍ ለምን ስንል ምን ለወጣለ መለስ በ16 ቀን ስለሌለም ይኸው ለኔም ምን ተስፋ አለኝ? ለኔም ራሴ አይ ካን ኖት ሴ ዳት አይ ሲ ዘ ሆፕ ጀስት ቢኮዝ መለስ ስለጠፋ ነው። That's why I say that I found it very negative malete no enna nege min endemfetara anakum lezi no baka yene tilku chalamaw siyalkut su no andu negem yirbenjil hon ichilal chapchafal hon ichilal aitawuk mizaga wayane yetesarra tilachaw agar bet wustim enya ko beitopia winetachin adlem ko maamno yandandachu atendekalama endiatet miyamnu sewoch hallu አማርኛ ቋንቋ መነጋገር ራሱ እንደምንድን ነው ክፉ ነገር ኦፕሬሰር የሆነ ሰዎች አሉ። ግን ያው አማርኛ ቋንቋ አንድም ሰው ገለው አውቁ እንደዛ አይነት መኖርም ለወደፊቱ ምን እንደምፈጠር አይ ዶንት ኖ ለዚ ነው ዳት ዋይ አይ ሴ ዳት አይ ካኖት ሲ ኤኒ ላይት። ግን ያው አይ ኖ አይ ዊል ሲ ላይት ቢሆን ኖሮ you know tenkar yehone neger bihon yetedraje yemichebet neger yellem lezi no ikinde endeza yalkut ana gin demo kidem de negerkut ulle le sewoch negerallo manim america minya idetfum mira bagrochun inya irasal ullum bekka eneñ ethiopian da yehono sewochun bekka alaqir yehone sewoch da sewochun ullum manim endeza yillallo በቃ ሁሉም አሜሪካም ማንም አፍታምን ወኛራ ኢትዮጵያን በቃ ይረሳል። ቀኑም ሌሊትም የኢትዮጵያን አምላክም ኢትዮጵያን አይረሳም። ይሄም የኢትዮጵያ አምላክም ሁሉን ከልቤ ውስጥ ስላለ ያው ምናልባት ያው ጨለማን ልጠፋ ይሆናል። ግን ያው ጨለማን እንድጠፋ እንደአንተም ደሞ ያይ እንደዚህ አይነት ስለሀገሩ ምቆረቆር ሰው ስለአሉ እቺን ሀገሩም ከዚህ በቃ እንደማይነሳበት ምክንያት የለም። እና ለዚህ ንቅድም እንደነገርኩት የኔ ተስፋ እኮ በአንድ ሰው አይደለም በፖለቲካ አይደለም በእያንዳንዳችን ማለት ነው። እና ያው ሜቢ ዩ ኖ ትልቅ
ትንሽ ላይት አይ ካን ሲ ዘ ላይት ዋዛን ነው ግን ሁለተኛ እንደንዳልክ ዩሚሊቲ ሃምብል ኤንድ ዲስ ያንዳንዱ ሰዎች ዴ ካን ዱ ዳት ግን ኢስ ቡኩ ይያቀል ሰው ልጅ ቀርቶ ውሻ እንኳን የሚወደው ሰው ይያቀል በውሸት የሚወደው በትክክለኛ የሚወደው ይያቀል ቋንቋ የማይችል እንተሰው ሰው ቀርቶ አሁን ያንዳንዱ ሰዎች በዩሜሊቲ ባምበሊ ይበግዳ ይሰራም ቅድም እንደነገርኩት በትክክለኛ ያልሆነ ፍቅር እኮ ጋብታ በለዘላ በለወደፊት ለዘላለም አይኖርም ይው በትንኮል የምሰራ ጓደኝነት በእውነት አይሰራም እና እንደዚህ አይነት አምበል የሆኑ ሰዎችም ተመልከቱ ይሄ ነገር እኮ በቃ አይደለም ሰው የምነጋገር ቃል ብቻ ሳይሆን ንጮች ምን ይላል Sometimes your body language speak more better than your word, the word that you say. Your body language rasu speak more thing. Now those people who may want to pretend, you can see that. And now bazi like the medan nagar kut antendal ke sawochu le nor ichilal. They may be able to do that again. What I want is bu yakal. People will know right away. People will know ekale ko su menagaru tikkel adellem. People will know that. Now even if people pretend to do that, people will know that. But macharasha lai, people will know. Second, ante yalke batam le ne batam tilik timirt no. E negere ala sobum nabbar. Na bawnet batam adenkal na batam amasegan alden dalkem. Ba William Cohn gize madrijit dichot mato nabbar. Menal bas enesu neger he neger yakku ichilal ene ala ku me neger. እና እናንተ የት ነበሩ? ምናልባት ያንዳንዱ ስልጣን እንዳያገኙ ወንበር እንዳያገኙ በቃ በአሁኑ የተዘጋጀ ነው። ከዛ በኋላ ሁሉም ኢትዮጵያን ፖለቲካል ፓርቲ መጡ ብሎ እነሱ ሄዳሉ። ከዛ በኋላ መድረክ ያገኛሉ፣ ስልጣን ያገኛሉ። አንተ በእውነት ትክክለኛ አንተ የእውነት ሊሆን ይችላል፣ ግን አላሰብም። ምክንያቱም ይሄ ከአንተ ነው ያሰብኩት። በጣም ቆንጆ አይዲያ ነው። ይሄ ሊሆን ይችላል፣ ምክንያቱም ያንዳንዱ ኦፖርቹኒስቲክ ህዝቡ አለ። ፒፕል ዋንት ቴክ ኦፖርቹኒቲ እና በዚህ ላይ ደግሞ እንደምታይ የኛ ሰዎች ምንድን ነው እና ቃልን አሁን ትግሉስ የሌለው ነገ መለስ ብሞት you will see them coming on a pal talk to be the first one to speak oh አገራችንን ወዳለን ትላንት የነበረው የኢትዮጵያን ጥላት የነበረው ስለዚህ እኮ ነው ምንድን ነው ወይ አገሬ ሞኝን ጥላላ የሞቴ ቀርቶ የገደለ ይበላው ይሄ እኮ ስንት አመት ነው የተነገረ አሁን አሉ በየቦታው ነገም በቃ የኛንን ጀገናው ፊትና የመበርነን ሰዎች አሉ እና እነሱ ባቦታ አሉ እናቃለን። እኛ ራሳችን ማወቅ አለብን። ምክንያቱም አሁንም በቃ ማካከል ወሬ ግራ የማይሄዱ አሉ፣ ወሬ ካን ቆሙ ይያሉ። እነኚህ ኦፖርቹኒስቲኮችም ኦዳሞቹም ነገም ሊወጡ ይመለስ ሁሉም። አሁን ተመልከት በቅንጅት ጊዜ ሁሉም በቃ ወያኔ የነበረው ቅንጅት ሆኗል። ኦ ቅንጅት ያው እኮ እንደገና ይደገማል። እና ለዚህ ነው እንደዚህ አይነት ሰዎች እኛ ተንከራ የሆነ ድርጅቶችን ስራችን ከሰራን እንደዚህ አይነት ሰዎች ወንጀል የተሰሩ ኢትዮጵያን ሪሶርት ሮብ ያደረጉ ሰዎች በያሉበት ቦታ እንሄዳለን፣ እንለቀማለን፣ በኢትዮጵያን ፍርድ እንፈረበታለን። በቃ አሁን እኮ አገሩ አገሩ የሚፈረሱ አገሩ የተጎደለው መለስ ሳይሆን ሰዎች እኮ ነው። ለዚህ ነው ሁልጊዜ የምናገረው ወያኔ ስንል ትግሬ ብቻ አይደለም፣ ያኛው ወያኔ አለ። ያዋኛው አቆ ወያኔ ማን እንደሆነ በአሁኑ ማንነት ማወቅ አለብን። ኢየሱስም ምኖርበት ቦታ የት እንደሆነ ነገም የገደለ ሰው ካለ በቃ ይሄ ነገር በሙሉ ወረቀት ዶክመንት ታረክን። ከዛ በኋላ የኢትዮጵያን ዴና መንግስት ከመጣ በኋላ ለምን እንኳን ሌላ ዩሮፓ ሀገር አይሆንም? በሆሎኮስት ጊዜ ጁ የገደሉ ሰዎች እስካሁን እንኳን በብራዚልም በእስራኤል ወደ እስራኤል ይወሰዱ ነው፣ በቃ እየታሰሩ ነው። እኛ ግን ይሄ ነገር ማወቃለ የተዘጋጀ ለዚህ ቆ ነው። እንዳልኩት ሰብአዊ መብት ሰዎች እንደኛ አይነትን እንደዚህ አይነት መስራት አለብን። ጊዜው አሁኑ ነው። ዶክመንት ማድረግ አለብን እነኚህ ሰዎች ማንነታቸው ነው። እና አንተ እንዳልክ ትክክል ነው። ይሄ በጣም አዲስ ነገር ነው፣ ለእኔም በጣም ቆንጆ አይዲያ ነው። እውነትከ ነው። ምናልባት እነኚህ ሰዎች ይሄ ነገር ይሰራሉ በአሁኑ ሰዓት፣ ምክንያቱም ነገ ሰዎች ቢጠራ እና ወንበር ያገኛሉ። ዩ አር ራይት ዴ ኩድ ቢ ራይት እና ቴንክ ዩ አጎዛ ነው ሰማለሁ። ኦኬ ሰላም ኦባንግ፣ በቅድሚያ የከበረ ሰላምታዬን አቀርባለሁ። እንግዲህ ብዙ ትምህርቶችን እየሰጠህን ያለው ያው መቼስ ትግሉን ወደፊትም እንደምትቀጥለው ባንተ ብዙ እንዴ ነው ብዙ
ተስፋዎች አሉን። ብዙ ነገር ውጤታማ የሆንክ ነው። በተለይ በውጭ ባሉት በስደተኞች ላይ በሚደረገው ተጽዕኖ ላይ ብዙ ውጤታማ ስራዎችን ሰርተሃል። እንግዲህ በዚሁ ቀጥለህ ያቺ ምድር ነጻ ወጥታ ደግሞ አንተም በዛች ሀገር ላይ ተሳታፊ የምትሆንባት ሁኔታ ይታየኛል። እኔ እንኳን አንድ እየተደጋገመ በተለይ በደጋፊዎች በኩል የሚነገር ነገር አለ። እሱን በማስመልከት ነው የምጠይቀው። ዛሬ እኔ መለስ ሞቷል ከሚሉት ሰዎች አንዱ እኔ ነኝ። ግን አንዳንድ የእሱ ደጋፊዎች በተፈጠረው እንግዲህ ኦልሞስት አሁን 45 ቀን አካባቢ ሆኖታል ከመድረኩ ከጠፋ፣ ለህዝብ እይታ ከጠፋ ማለት ነው። ያው መሞቱን አብዛኞቻችን እኔም ከእንግዲህ ከራሴ ነው የምጀምረው ሞቷል ብዬ ነው የምገምተው እና በላሴ ተስፋ እንደማደርገው ማለት ነው። ግን በደጋፊዎቹ በኩል አሁን እየተሰማ ያለው የጊዜው መርዘም በዚህ በተፈጠረው የጊዜ መራዘም ሁኔታ የተነሳ ሞት በሞቱ እንኳን መግዛት እየቻለ ነው እያሉ ማውራት ጀምረዋል። እና ለእንደነዚህ አይነቶቹ ሰዎች ምን አይነት ምላሽ አለ? ዛሬ መለስ ዜናዊ በህይወት የለም፣ እሱ በሬሳው እየገዛ ነው ያለው የሚሉ ሰዎች ስላሉ ለእንደዚህ አይነት ተልካሻ ምላሽ ላላቸው እና ለደጋፊዎቻቸው የምትለው ነገር አለ ወይ? አመሰግናለሁ። እሺ፣ ቴንክ ዩ የኔ ወንድም። አሁን እኮ ወያኔ እኮ ከዚህ ኦልሞስት ባለፈው 20 ዓመት የኛ የኢትዮጵያን ህዝቡ እየተሰቃዩ የኢትዮጵያን ህዝብ እየለቀሱ ወያኔ ደጋፊዎች እየደነሱ ነበር። ያው ደነሱ፣ በቃ ያው መለስ በሜክሲኮን ቀኑ በቃ ያው እነሱ የሚከብረው ከብረው በቃ ድምፁ የለም። በአሁኑ የጨፈራ ጊዜ የለም፣ የጨፈራ አለቅም። አሁንም በቃ የነኚህ ወያኔ የእኛ ሰዎች የገደሉ ሰዎች እኛ ምን የነበርንበት ቦታ ጨለማ፣ ባለፈው 21 ዓመት ጨለማ እኮ ወደ እነሱ ሊሄዱ ነው። ለዚህ ነው በቃ መለሱ መሞቱ እንኳን አይረጋገጡም። እነሱ መፈልጉ መለስ እንደዘለ ዘላለም የሚኖር እኮ ነው። ይሄ እኮ የማይጠበቅ ነገር እኮ ነው። ለዚህ ነው ወያኔዎቹም አላመኑም። እንኳን ነገ እንኳን መለስ ተቀበረ ብንል እኮ እንኳን አቀበሉም እኮ። ምክንያቱም እነሱ ያሰቡ ሰብዬው እስከ ዘላለም ይኖራል ብለው ነበር። እና በአሁኑ ምን ይላሉ? በቃ ለተቃዋሚዎች ይሰደባሉ። እናንተ ምንድን ነው ለምን እንደዚህ ትላሉ? በፈለጉበት ይናገራሉ። ቅድም እንደነገርኩት ዊ ሽ ኖት ዌስት ታይም አወር ደም። ለእነሱ ምን ያስተላለፉ ነገር ምንድን ነው? ጊዜው ደረሰው። ጊዜ በአሁኑ ነው። ይህ ጊዜ የወሰነም መለሰ አይደለም፣ ኢፒአርዲ አይደለም። ያው የእግዚአብሔር ራሱ ወሰነው። መለስ በየሰራውበት አጥያቱም በቃ የተፈረደበት ሄደም ከዚህም መዳበሪያ ሆነ። ያለበት የተወለደበት ቦታ የትም የሆነበት ቦታ እሱ መዳበሪያ ሆነ። አለቀ፣ አለፈ። ናው ሌላ አዲሱ መንፈስ፣ ሌላ አዲስቷ ኢትዮጵያ የተመረተ ነው። ኢትዮ አዲስቷ ኢትዮጵያ ይመጣል። ያው አዲስቷ ኢትዮጵያ ደግሞ የኢትዮጵያ ሕዝብ እየገደለው ኢትዮጵያ ውስጥ እየተጨቃዩ የነበረው ሰዎች ባሉበት ቦታም እናገኛለን። ያለበት ቦታ ሌድን እንነቀማለን። አጥያቱን ወንጀሉም የተሰራ ሰውም ዊ ዊል ጌት ደም ኢን ማን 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 እንደሆነ ኦል ዊ ኒድ ቱ ዱ ኢዝ ቱ ቴል ደም ዳት ዊ ኖ ዩ ዮር ታይም ሃዝ ካም ዘ ታይም ሃዝ ካም ፎር ዘ ክራይም ዳት ዩ ሃድ ዳን ኤንድ ዩ ዊል ፔይ ፎር ኢት ኤንድ ኦንሊ ዲስ አር ኔም ሚሎ ዶስ ሁ ሃቭ ኮሚትድ ዘ ክራይም ኤኒዋን ሁ ዲድ ናት ኮሚት ዘ ክራይም ዴፊኒት we will live with them የኛ ሰዎች ነን። but the one who have committed the crime your time has come those who commit the crime you're the ጨለማ ውስጥ ትገባለህ። you will pay for the fight that what you have done enough for us for what we are telling them is if they used to beat the cabro to dance that cabro we are not going to hear that drums anymore. the sound of drums is going to be silent. the chafara is going to stop. The laughing is going to stop. You know, the joke that we, you know, the abuse is going to stop. Now it's going to turn. Just like an abused husband who's abused his wife and abused his kid, there will be a time that when he will be paid that. And then he will know that, oh, now those who have been abusing the Ethiopian people, Ethiopian, and robbing, the, stealing the Ethiopian, the time has come for the abusers. If they have committed that and they are wayan and they are wishing for malas, then they better go and find somewhere else. For sure that the day is coming for them. Inna lenesu minna selalefu neger mindinno yenante king the king of the killing atomalesbek madabriya hone
አቷል የቷል ሄደ ጠፋ አሁን አዲሱ መንፈስ ነው አዲስቷ ኢትዮጵያ ግን በጎታ የሚያመን ሳይሆን በሰው በሰው ነው በኢትዮጵያዊነታችን እዛ ጋር ምድር ውስጥ ያሉ ከጎ ከደይኑ ከዳር እስከ ዳር እዛ ጋር ያሉ የነ በሰላም እንኖራለን በፍቅር አንከፋፈልም ሰዎች ነን መልካችን ላይ ቋንቋችን ላይ ሰዎች ነን አይ አንድ አባትና አንድ እናት ልጆች ነን እቺን አባታችንን ኢትዮጵያዊነታችንን እና በቃ ያው ግዜ እየደረሰ ነው ያው ግዴ ግዜው ለኢትዮጵያ በመሉ ከዚህ በፊት ያልተነሱ ሰዎችን 80 ሚሊዮን ህዝቡም ግዜ እየደረሰ ነው እንጨፈራለን እንደነሳለን ዲ በቃ በሰላም ምን እንኖራለን እና ይሄም ግዜ ለመድረስ ግን እያንዳንዳችንን ድርሻችን መስራት አለብን እና ቴንክ ዩ ሰላም ብያለሁላችሁንም ሰላም ኦባንክ ደህና ነህ ወይ እንኳን ወደረማችን በሰላም መጣህላለሁ እኔ እንኳን ጥያቄ የለኝም ትንሽ አጭር ነገር ለኦባንክ የጣፋት እንደ ማለት ነው በጣም አጭርናት አይሰማም አይሰማም ኦኬ ሀገሬን የምትል ኢትዮጵያ ሀበሻ ዱ ዮር ድርሻ ወገኔን የምትል ኢትዮጵያ ሀበሻ ዱ ዮር ድርሻ ይህ ነው መፈክሩ መልካም ነው ምግባሩ አንደበቱ ጣፋጭ እንደማር ወለላ ከወገኑ በቀር አያስብም ሌላ የመብት ታጋይ ዋስ ነው ጠበቃ ፍጹም አይወድም ወገን ሲጠቃ ሲሮጥ ይታያል ግፍ እንዲያበቃ ህልሙን ሲናገር ገብቻ ሀገሬ በሰላም መኖር ሁኝ ገበሬ ይለናል ዘውትር ሲገልጽ ምኞቱን ያለውን ጉጉት የእናት ናፍቆቱን የሀገር ሽታ ድል ነጻነቱ ኦባን ግን ጥሩልኝ የሚለው መብዛቱ የቸገረውና ያየው ደግነቱ ሲደክም ሲማስም ይውላል ሲለፋ ለነገዋ ኢትዮጵያ አለው ብሩህ ተስፋ ይችናት በጣም አጭርናት ኦባን በርታ በርታ ለማለት ነው እኔ በበኩሌ ከጎን ነኝ በርታልኝ እንግዲህ አመሰግናለሁ ማይክሩ መልካም እንግዲህ ምስጋና ካለ ተናገራ እሺ ቴንክ ዩ የናይናት አረንጓዴ ብቻ ካይ በቃ ያው እንደቀለመው ይው ያ ሙሉ አፍሪካ በሙሉ ነው በቃ ያንቺ ግጥም በቃ ቃል የለኝም አንቺ ደቀ በጣጣው ሊል ነው በቃ በእውነት ይሄው አማርኛ እንደዚህ ብቻል ኖሮ እኮ በቃ ለአንቺም ለዚሩም በቃ የሆነ ግጥም ላጋጥም ነበር ግን አይችልም ያው ቅድም እንደነገርኩት አቶ አመለስ ህዝቡ ይጨፈጭፋል የቋንቋችን እየጨፈጨፍኩ ግን እስር ቤት አልገባም ለዛም ኤኒዌይስ መሆኑ የተማርኩት የተማረው ለወደፊቱ በቃ እንደዚህ አይነት ከኔ እንደማራኪ ከኔም ይቀናል ማለት ነውና በባካቹ በቃ በትሪሊ የትም በጣም በጣም ነው መናገረው ሪሊ ለዚህ ነው አደ ያው ቅድም ወንድማችን እንዳለ እንዴት ነው በአሁኑ ሰዓት የጨለማ ውስጥም ያው እንደዚህ እንደ እናንተ አይነት ያው ነው የና ተስፋ እናንተ በቃ ያው በቃ እያንዳንዳችሁ የናንተ ውድም የናንተ ቃል በቃ የናንተ የበቃ እንደ እየሰባረከ ነው በቃ እንደ ኢትዮጵያን ምንድነው ያንዳንድ የሀገራችንን ኩከባል ያው ኩከቡን ይጻባረካል እና ዩናይትድ ሲ ዘ ላይት እና ቴንክ ዩ ኢትም እና አረንጓዴ ብቻ ካይ እና ለዚህ ብቻ ሳይሆን ጀስት ዱ ዩ ድርሻ በእውነት ይሄው ግጣሚ ጋተም ዩ ኖ ይሄው አጋታሚ ሰጣለሁ ከዚህ በፊት እንኳን በኦልሞስት ባለፈው አንድ ሳምንት በፊት ነው የኛ ገንዘብ ያዚ ዳዊት ማን ነው ፍቃድ የነገረኝ እና you contribute you send money በሞያ በኩል $400 ለSMNE እና በእውነት ትልቅ መስጋና ለአንቺም ደሞ እሰጣለሁ ምክንያቱም ሁልጊዜ ለሰዎች መናገረው ምንድነው ገንዘብ በጣም አስፈልጋል ግን ዋናው የሰው ልጅ አቃሉም በቃ መስጋና ራሱ ሰው መወደቱ ከሁሉም የበለጠ ነገር ነው እና ያው ያንቺም ቃል በእውነቱ ያው ቃሉ በጣም powerful ነው ከ400 ይበልጣል እና ልከልበት ነው መናገረው ለዚህ ነው በቀለው ኢትዮጵያ ለዘላለም እንዳንቺ አይነት ሰዎችን መኖሩ እቺ ሀገር የማይኖርበት ምክንያት የለም እንደመለስ አይሆንም ይሄ ነው ለዘላለም ይኖራል እና በጣም ትልቅ መስጋና በእውነት እና ደግሞ በዚህ ላይ ያው ያንቺም ያው ስሙ ይሄ ነው AB እና አረንጓዴ ቢጫ ቀይ ያው ሰንደቅ አለማችን ነው እናንተ አይታችሁ ከሆነ almost every African have took a little DNA from our country, from Ethiopian Bandra.
And if you look at the Ghanaian, the Senegalian, everywhere, either they took Arangwari, they took Bicha, or they took Kai. All of them, they took it from us. And that we are the powerhouse of the Africa. And all of these things for you to keep that name too. Unete kono na, batam batam tilik masgana. I am very blessed. Unete no ulgizele so much managro mindino. I am a better human being today because of the many Ethiopian that I met. That is something that made me to be proud of Ethiopian. And I'm Ethiopian now, and I'm Ethiopian when I'm dead. And I really, batam tilik masgana le anchim. Iziga room bamulu yalu so much. An wayaneko aysakim inya lemkafafal temokral aysakim inya gin gocho charellem Ethiopia winen sawochinen sene wallado chamarochin romochin tigriochin adellen yow dinkoro ba dinkoro ina mi asabu sawochin bazata ta sam mi asabu yow amarinya kwankwa ye communication ye agrachin national kwankwa na yow romo kwankwa yin me yena we want to put it kawone in that chamralen min chigralle gin gizewa adellem yawa da cewa Ethiopia ka ta fara bala ka ta sarraba bala yawo eh nagarin wayale discuss inarga inde beta sabin nagagaral mi astakakal nagar kale in astakakalal kenya ko leyet adalle min ben you know yetesakayo sowoch allo lezi no ulgize ya tel da Ethiopian that eh agrachin no ye godele nagar kale le mastakakal inyanen ka wuci sowoch mato le ile astakakal adallem ይችን አገራችን ይችን አገር ለመጸዳትም የአማራ ኢጂናል የኦሮሞ ኢጂያል ግን የኢትዮጵያን ኢጂ ነው እንጂ የጎሳ አይደለም። ይሄ የጎሳ ግዴ የሄደ ነው። መለስ ሞታል የጎሳ ሲስተሙ ካን መለሱ ጋር ይቀበራል መዳብሪያ ይሆናል ኢትዮጵያ ለዘላለም ይኖራል። ይችን ኢጂ ድል ስለተሰጠኝ በነት በእውነት ትልቅ መስጋና አቀርባለሁ። እንዳትቆርጡ። መልካም በጣም አመሰግናለሁ። እንግዲህ በጣም አመሰግናለሁ የ አረንጓዴ ቢጫ ቀይ የቢኪ ብር በኔ በኩል ነው ለአቶ ኦባንግ የተላከለት ከተላከለት ቆይቷል። አረንጓዴ ቢጫ ቀይ ለኦባንግ ብቻ አይደለም እንዲህ አይነት አስተዋጽኦ መታደርገው ላቤት ወክቻው ለነ እስክንድር ነጋሚስት ለነ ሰርካለም ለሌሎችም በስውር ነው መታደርገውና እኔ በእውነት በጣም ከፍተኛ አድናቆትና ክብር አለኝ። በተለያየ ወቅት በተለያየ ጊዜ እንዲህ አይነት አስተዋጽኦ ታደርጋለች የሚያስፈልጉንም እንዲህ አይነት ወገኖች ናቸው። ያው እንግዲህ የተላከለት ብር ደርሶታል ማለት ነው ማረጋገጫውን ሰጥቷል። እኔም ከልብ አመሰግናለሁ ለዚች ወገኔ ከልብ አድናቆታለኝ በእውነት ከልብ አድናቆታለኝ። ሆም ብላ አስባ ነው የምትከተለው ጠያቂያችን በብየናት ኤቢኪ የኢትዮጵያ አምላክ ይተብክሽ ይስማል መርከት ፍጻጠኝ የሚስማ ከሆነ ሰምቶኪ ቲንኪዩ ኦባንክ መጨረሻ ላይ ከተናገርከው በኋላ ባልናገረው ስፖይል ባራረገው ደስ ይለኝ ነበር። ምክንያቱም የተሶ ኢሞሽናል ሶ ታችንግ በጣም ቆንጆ ነገር ነበርና ግን መጨረሻ ላይ ወደዛ ስለምትሄድ እንደው አንድ የመጨረሻ ጥያቄ ልጠይቅሽ ነው። አንተ እንደምታየው ጨለማ ነገር ነው እኔም ይታየኛል። ወያኔ መውደቁ አይቀርም ይወድቃል እርስ በርሳቸውም ቢሆን ይጨፋጨፋሉ። ግን 21 አመት ሙሉ የዘሩት ተክላለ ያ ችግኝ እያፈራባል ያለበት ጊዜ ይመስለኛል። አሁን ለዛ ነገሮችም አሉ። አሁን ቦረናና ገሪ የተፈጠረውን ታያለ ሲታዩ ይሞተው ያጠቃው ብዛት እንግዲህ ገሪና ኦሮሞ ገሪና ቦረና ሁለቱም ኦሮሞዎች ናቸው እና እንዲህ የተዘሩ ችግኞች አሉ። ስለዚህ ባለው ደግሞ ኮሚኒኬሽን በጣም ችግር ነው። እኛ ሀገር ውስጥ አቃለ ኮሚኒኬት ማድረግ አይቻልም ያ ሁሉ ችግር አለ። ስለዚህ ከዚህ ሁሉ ስንነሳ ኢትዮጵያ ህዝብ ለፖለቲካ ድርጅቶች ለሂውማን ራይት አክቲቪስቶች ለሲቪክ ኦርጋናይዜሽንስ ለሃይማኖት ድርጅቶች በአጠቃላይ በተለይ ሪቬንጅ የሚባል ነገር እንዳይኖር አገሪቷ ውስጥ ያ ወዴት እንደሚወስድ ሁላችንም ስለሚገባ እና ሪቬንጅ የሚባል ነገር እንዳይኖር ወደፊት አትሊስት እንደው እንትን የማንልበት ነገር ስቴብል የሆነ ነገር እንዲኖር በህዝቡ በኩል እንደው ሲቪል ዋር ብሬክ እንዳያደርግ በዛ በኩል የምታስተላልፈው መልእክት ካለ እና በዛ በኩል ከህዝብ የምጠብቀው ወይም ደግሞ እዚህ ዲያስፖራ ያለው ማድረግ ያለበት ነገር ካለ እነዚህ ነገሮች ሁሉ እንደው ጥቅላላ አድርገህ ጥሪህን ብታስተላልፍ ብዬ እንትንላለሁ። በጣም አመሰግናለሁ። Asia, okay, thank you. You know, one them, really, it's good to hear your voice. You know, it's Garmal is one of my friend, good friend that I never number but Saskatchewan when I used to Saskatchewan soon number that will drive me to the airport and pick me up from the airport. And it's good to hear your voice, brother.
Yes, አንተ የምትለው በእውነት ያው እኛ ብቻ ሳይሆን ይብን የተለያዩ ሰዎች እኔ ያው እኔኮ ያንዳንድ ሰዎች አይመሳው ሲኒክ ሲኒካል እውነት እኮ ነው። የሚራብ ሀገሮቹን በእውነት ከነኝ ብዙ ነገር አልጠበቅኩም። ያው ተመልከቱ ስፔሻሊ ያው የኛ አፍሪካን ሰዎች ቲዚ ላቹ ያው የሩዋንዳ ሰዎች ሲሞቱ እኮ ሚራብ ሀገሮች ነበሩ ምንም ነገር አልተሰሩም። እና እነሱ ለራሳቸው ነው እንጂ ያው ዲፕሎማሲ የምትባል እኮ ለራሳቸው ጥቅም ነው። እና ያው ኮንጎ ሰዎች የተሞቱ ዳርፎር ሰዎች ሲሞቱ እና ማት ሰዎች ኢንክሉዲንግ ሚራብ ሀገሮቹ ለኛ አፍሪካን እንኳን አሰቡም they don't really care ያንዳንድ ጊዜ ለሪስፖንድ ብቻ ነው እንጂ ያው ከን ግን እውነት መነጋገር አለብን። የከይር ከልቤ ነው ያለድኩበት ቦታ የለም ያው you know British government ይሁን European Union Canada ይሁን America ይሁን ያው የራሳቸው አላቸው። እኛ የሆነ ፕሮብለም ቢፈጠራው በእውነት ያው ምን ብዙ ነገር አልጠበቅም ከነኝ ሚራብ ሀገሮቹን ግን ያው ነገሩ ከተፈጠረ እኛ ራሳችንን መጀመሪያ ባላቤቶችንን እና ይሄ ነገር አንተ ያልከ ጥያቄ በጣም ቆንጆ ጥያቄ ነው። ከተለያዩ የሚያስቡ ሰዎች ነው የሚያስቡ ነው። ምክንያቱም አንተ እንዳልከን የኢትዮጵያን ህዝብ እኮ በጣም ጥሩ ሰዎች ነን። አሁን ተመልከ ዱሪንግ ደርግ ጊዜ ደርግ ሲወደቅ እኮ ወያኔን ጊዜ የኢትዮጵያ የነበሩ ወያኔ ወታደሮቹም ማሳሪያ ተለው ለሄዶ በራቡ ይኖራል መንገድ ላይ እንኳን ለማኝ የሆኑ አዲስ አበባ ውስጥ ነበሩ። መሳሪያ ያለው ሰዎች እኮ ለማኝ አይሆንም እኮ በፈለግበት ነገር በመሳሪያው ይጀረፋል። ግን የኢትዮጵያን ህዝቡን በከህልናቸውም ይሄ የኛ ባይል በአምላክ በአምላክ በእግዚአብሔር በአምላክ ጫካ ውስጥ ያለው ሰዎች በአምላክ ብቻ ስሙ የሚያስተካክልን እኛ ሰዎች እንደዛ ነበርን። ወያኔ ሲገቡ ይሄ ነገር አገር ቤት የነበሩ ወር ያልነበሩ ሰዎች በቃ አገር ቤት ያሉ ሰዎች ጠየቁ። ወሬ የጋምቤላ ወታደሮች የነበሩ ልጆች የጋምቤላ ሰዎች አኛቆቹ መሳራቸው ጥሎ ወደ ጋምቤላ ሄዱ በእጃቸው ምንም። ያንን ጊዜ ወንድሙ ልጅ ስፔሻሊ ነኝ ባላገ የሆነ ወታደሮቹን በዛ መሳራ ብዙ ነገር ጥቅም ነበር። ሰው መገደል መዘረፍ ዩ ኖ ሴቶች አቢስ ለማድረግ ግን የኢትዮጵያን ህዝብን በዛን ጊዜ ይሄ ነገር አልተጠቀመው። አሁንም ግን ሌላ ቦታው ነው ያለንበት ቦታ። ወያኔ ገቡ ወያኔ የሰራው ጥላቱም የሰራው አጥያቱም የሰራው ወንጀሉም ህዝቡ መሯል። ነገ የሆነ ነገር ቢፈጠር እንደነ መንግስት ለማርያም ጊዜ አይሆንም ብዬ ነው መገምቶ። ምክንያቱም በመንግስት ለማርያም ጊዜ ሰዎቹ እንደ አንድ ሰው ነበሩ መመለከቱ በጎሳ አልነበሩም። አሁን በጎሳ ስለሆነ ያው ትልቁ ፕሮብለም አንተ እንዳልከ በሞያሌ አካባቢ ያለ በተለያየም ቦታም እንኳን ያው ጥላቻው በየቦታው አለ። ይሄ ነገር ግን ከተፈጠረም እንኳን ይፈጠረ ከፈጠረ ግን እንዴት ነው how are we going to do it what can we do ምን መልእክት አለ ለሰዎች አንተ የምትለው በጣም ቆንጆ የሆነ ፖይንት ነው። እኔ ራሴ የምጨንቁ ሌሊት ሙሉ ይሄ ነው በጣም አጨንቃለሁ። ምክንያቱም ሌላ ሰው እንዳይሞት እኮ ያው በዚህ ምረት አንፈልግም በራብን በምንም የሞት ነን ሌላ ሞት አንፈልግም። ኢትዮጵያ ውስጥ ግን ወያዝ ነው እየሰራው ጥላቻም ሞቱም ሊፈጠር ይችላል። ምክንያቱም እንደ ያይዝ እንደ ቤተሰብ አይደለም የምመለከቱም ይህን በጎሶች ነው የምንመለከቱም። ይሄ ነገር ምን ይሻላል አሁን እኔ በኩል እንዳሰብኩት ምልክቱት ያንዳንዳችንን የሆነ ምልክት እኔ ራሴ ማሰቡ ምንድነው እየሞከርን ነው። በአሁኑ ሰዓት ሽምግልና አስፈልጋል። ሜቢ ያሰብነን የተለያየ ቦታም ፖለቲካል ውስጥ ያነበሩ ሰዎች ወታቲውን ሞር የተማረ ያልተማረም አይኖ ሽማግሌም አሮጊትም ሁሉም ለምን 5-15 ሰዎች ሆኖም ከየቦታ ከየኢትዮጵያን ዎክ ኦፍ ላይፍ ተሰብስቡ እነኚህ ሰዎች ከን ቢከም የኛ ድምጽ እንድንሆን ማለት ነው። እነኚህ ሰዎች ነገ የሆነ ነገር ቢፈጠር they can be our voice they can tell our politician they can tell our ሰዎች አሁን ለምሳሌም we have to identify በየው ነው የጅግጅት ጊዜ አሁኑ ነው። ፎር ኤግዛምፕል ዊ ካን ፋይንድ ዩ ኖ ሰምዋን ሪስፔክት ጋምቤላ የሆነ ለምን የሃይማኖት መሪ አይሆንም ኦር ሎካል የሆነ እነኚ ሰዎች ቱ ቴል ዴም አሁን ለምሳሌ ኢፍ ዴር ሳም ፒፕል ኢን ጋምቤላ ሁ ሊስን ዩ ኖ ባንክ ሴድ ዳት ካንጊዲ አይ ዶንት ዋንት ኤኒዋን ቱ ኪል ኤኒቦዲ ኢፍ ዴ ኖ ዳት ካም ፍሮም ባንክ ዴ ዊል ሊስን let's do that from every bottom where we have our people in lazy kon ndazi aine sewoch we can try to find the people inaka sewochu
what I need, there are more things that to be done. በእውነት ሪሶርስ የለንም። አሁን ለምሳሌ ያው ይቀዳልኝ ከተለያዩ ሰዎች እንዲነቁ ደና ደና የሆነ ኢትዮጵያ አገር የምወዱ ሰዎች በዚህ ጋር የጥላቻ ዲዚዝ የሌለ ሰዎች አሉ። እነኚህ ሰዎች ተሰብስበን በየቦታም we make them to become like that tomorrow again when in agar prepared to be our dims to be someone to speak again. እነኚህ ሰዎች ለማምጣት ገንዘብ አስፈልጋል. We don't have the funding for that. These are the kind of thing that demo bazila demo, if you look at it, contribution in Mr. Russo tiketoch nacho. Aw le misale nya function la mare tiket sewoch nacho SMN medegefu sewoch. Gin demo when where do we go? Ikadep the same people who contribute le sat, the same people contribute for SMN, the same people contribute for everybody. This is one of the biggest problem. And now le milektu mindinno? Let's be prepared. If something happen, don't really please use whatever you can. Antimataku wandimenze medem agote magerbet yallu, tell them that you know we don't want us to kill each other. We have to find to tell the message. Aitawukum, one person can change another person, another person can change another person. Because it's both what I want from people. Let's try to tell our people to look at other Ethiopian as their fellow Ethiopian, not to go after them, not to do anything. Aw lemsale, I can talk to people in Gambela. Ibakachu, if something happen here, no one should go and kill somebody or hurt somebody because he's a Tigray. No one should go and kill someone because he come from another place. I will do my job to continue to speak, and I ask other people to do the same. Maletino, never ever wait for any mirabochu to do the work for us. Atobang, tsamanyalle? Aw. Ye shimgilna alko algabanyim, esti abraralny, yemin shimgilna. Ko yane gar lemastarak naw mindinno? No. Ishi katta. Okay, yalkut min masale. አሁንም ነገ ያገር ቤት ጨፍጨፋ ቢፈጠር you know ለኦገዴን ለብሬዮ ኦገዴን ሪጅን ሊበል ያው ነገር ከፈጠረው ኦገዴን አንድ የሆነ ሰው መኖር አለበት ወደ ኦገዴኖቹ ህዝቡ ለመነጋገር ኤባካቹ you know እናንተ ኮዛ ጋር ያሉ የትግሬ ልጆችውን የአማራ ልጆችውን የእናንተ ወገኖች ናቸው እንዳትገደሉ ይሄ እንደዛ አይነት የሆኑ ሰዎች አሁን ለምሳሌ አንድም you know Gambela ውስጥም ድምሱ ኢብን ያልንበት ቦታ ግኔ ግን ምለው ይሄ ሽምግልና መጣራ ከነኚህ ፖለቲሽን ከርቱ ከህዝቡ ማለት ነው ኢብን ሽምግልና ድምሱ የሚያስተላልፍ ማለት ነው I don't know me making with my point clear. For example, አሁንም ጨፍጨፋ ቢፈጠር የሆነ ነገር ቢፈጠር አገር ቤት ውስጥም who will speak for our people to say ibakachu don't do this maletno we want someone to who will say awul misale lijoj sitallu inante taw emil and taw alle awun taw emil taw yellem banya agar bet yaw taw sewoch indin fellek maletno ya taw emilu sewochun kayele katli aye bota mon allebet ina gin em gin ka politika ust megabata ile kawyanem balu ka dirjitoch balu ka hizbu bicha no e chepchepa bi fatter ye hone neger fi fatter. Then we can find a man who would approach the approach of menagagar bagiltu banachu bemigabacho kwankwa manno ba gambela bukul manno bebena shinkol and so wal bela awun endezi ayinet samtenal muyale akabay problem alle ka uromona ninyi sewoch muyale akabay gari gari na borona aw borona and so wal nyamaku and borona alle wayaw mletu le borona wuch miyasalalepu maletno ያው ምልኩ እንዲያስተላልፍ ይባካቸው ቡራናዎች እናንተ የምትገደሉ ቆጥላቶች አይደለም ወገኖቻ ናቸው ወገኖቻቸው ናቸው ይባካቸው ይሄን ምልክ የሚያስተላልፉ የትለያዩ ሰዎች መኖር አለበት ያው ሽምግልና ስማቹ ሽምግልና መሆን የለበትም ግን የሆነ ስለ ኢትዮጵያን ህዝብ የሚያቆራቆር የሚያሰብሰው ማለት ነው ታንክ ዩ ለአቶ ባንክ አንድ ጥያቄ አለ አቶ ባንክ በአሁን ወቅት በኢትዮጵያ ውስጥ የሚደረጉ ብዙ እንቅስቃሴዎች አሉ የእስልምና ሃይማኖት ተከታዮች የክርስትና ሃይማኖት ተከታዮች በአልድባ ሌሎችም እንቅስቃሴዎች አሉ። ራሱ በወያኔ ውስጥ የተፈጠረው ሽኩቻ ወይም መፈረካከስ እንደ ተፈረካከሰ ነው እኛ የሚገባን ያለው በመለስ ሞት ምክንያት ይሄ ሁሉ ውጤታዊ ሆኖ ኢትዮጵያን ነጻ ለማውጣት ከግለሰብ ጀምሮ እስከ ፖለቲካ ወይም እስከ ሲቪክ ድርጅቶች ምን መደረግ አለበት ሳይውል ሳይደር ብለ አስተያየትን ሰጣለ የመጨረሻ ጥያቄ ነው አመሰግናለሁ ታንክ ዩ ኤውኮ
የመለሱም የሙስሊሙ በቃ በእውነት ዲስ ክድ ቢ ኦፖርቹኒቲ ኦፖርቹኒቲ ሊሆን ይችላል። ያው ፎር ቤተር ለት ዩ ኖ መጠቀም ይችላል። አሁን ለምሳሌ የሆነ ነገር ቢፈጠር ኦፖርቹኒቲ ይሆናል። ይኸው ግን ኦፖርቹኒቲ ሊሆን ይችላል። ኦንሊ እኛ እኮ በእውነት ኦንሊ ዊ ዱ በትክክለኛ መንገድ ከሰራን ማለት ነው። ቶኮ ቢኖ አሁን ለምሳሌ ያንዳንዱ ነገሮች ካልተጠቀምን የኔ ፍረሳ ሎር ያልፋል ሎር ይጠፋል። አሁን ለምሳሌ ወያኔው ስራቻቸው ይሄ ደግሞ ኦፖርቹኒቲ ላይ ለነሱ ናቸው። ኢፍ ዴ ዱ ኢት ራይት በቃ ዴ ሜ ትራይ ቱ ዱ ኢት ቱ ካሪ ኦን ኢቭን ፎር ፊው ታይም። ግን ያው አጋጣሚ ነው ማለት ነው። ይችን አጋጣሚ ለማ ለሁሉም ሰዎች ትልቅ አጋጣሚ ነው። What can we do? ያው ሲክሬቱ በቀላሉ መንገድ ይሄ ነገር ይሰራል ብሎ የሚባል ነገር I don't have that. ግን በኔ ራስ የማያሰቡ ምንድን ነው? ይችን አጋጣሚ የምንጠቀመው If I can give some way በኔ በኩል ማመነው እንደዛ ከሆነ ከሰዎቹ ያሉበት ቦታም ያንዳንዱ ሰዎቹን መሰራ አሁን ለምሳሌ ፖለቲካል ሰዎቹ የምትበየ የፖለቲካል ሰዎች መሪዎች ያለ ሰዋዊ ምት ያለ ምንም let them meet ያው ሚቲንግ በቃ ያው ትብብር ሳይሆን ኦር ሻንጎ ሳይሆን ኦር ዘ ሚኒስተር ሳይሆን just to talk about በቃ አሁን ለምሳሌ ቅድም እንደነገርኩት ነው የሆነ ነገር ቢፈጠር ኢን ኢትዮጵያ ውስጥ ምንድነው so do we have someone በቃ to you know አደጋ እንዳይፈጠር አደጋ መከላከያ ነገር የምትሰራ ነገር ያ አደጋ የምፈጠረበት ቦታ አንታወቅም። ያ አደጋው ከአዲስ አበባ ውስጥ ሊሆን ይችላል። ያ አደጋው ትግራይ ሊሆን ይችላል። ግን ያ አደጋው ሲደረስ to respond to that አደጋ የሆነ politicians groups or ነኝ ተቋሚ የምትባል ፖለቲካ የራሳቸው ድርሻቸው አለ። they have to do that በዛ ላይ ብቻ በዛ እንድትስማሙ ማለት ነው። አገር መመራ አይደለም አገር መመራ አገር የለም። አሁን ጊዜ አሁን በሪሶርስ በኩል ይሁን አገር ቤት ያሉ ሰዎች አሉ። let's say that ወጣቶቹ ቢነሳ አገር ቤት አመስ ቢፈጠር ያው አመስ ወደ ምንድነው ወደ መስቀል ስኩዌር የተዘጋጁ ለመሞት የተዘጋጁ ልጆች ካለ ወደ ቀይ መስቀል ቢሄዱ እነሱ እኮ መስቀል ውስጥ ከገቡ የመጠጥ ውሃ ያስፈልጋል፣ ዳቦ ያስፈልጋል፣ እንኳን የፕሮብለም ካለ ያስፈልጋል። ማን ነው ገንዘብ የምትሰጠው? ለዚህ እኮ ነው የተገነነኝ ሰዎች they will come together politicians ተቋሚ የሚሆኑ ሰዎች ነገ የሆነም አደጋ መከላከል ግሩፕ እንደሆን የራሳቸው ስራ ይሰራሉ። ሰዋዊ መብት የምትባሉ ድርጅቶቹም በሆነ ጉዳይ መስማማት አለባቸው። ያው ግን ራሱ በዛ ውስጥ how can they contribute to that አደጋ የሃይማኖት ሰዎች መሪዎች ራሳቸው they have to make that they have to agree on something base በቃ ማለት ነው። ጋር ራሱ እኮ አንድነት አይደለም we have something together all of us የው ቅድም እንደነገርኩት መተባበር cooperation ነው እንጂ አንድነት አይደለም because this andness is not going to get us anywhere. እና these people doesn't have to come if they come የሚመጡበት ጊዜ the tomorrow ማለት እንደሚሆን ከሆነ አን የትም አንደርስም። ግን ጊዜው ሲደረስ if they want that problem change ከመጣ በኋላ or something ከመጣ በኋላ then people will be out እንደ መከላከያ ነገር ነው። በቃ አገሩ በቃ አደጋ ወንድ መከላከያው to me this what I convinced that I can do but calling all these people together and find that solution I don't think ግን መተባበር ያስፈልጋል። በአሁኑ ሰዓት አሁን ተመልከት በሙስሊሞቹ እነኚህ ሙስሊሞቹ የኛ ወገኖች ነን። እኛ እኮ እንደ ናይጄሪያ አይደለም ሙስሊም እና ክርስቲያን ገለው አይደለም ኦል ኢትዮጵያ ብቻ ነው። ማህመድ ፓስተር የሆነ ቄስ ማህመድ ስም አለ ኢትዮጵያ ውስጥ ነው። ሌላ ቦታ ሌላ ለማታገኝም ኢቭን አሜሪካ ውስጥ የለም ኢትዮጵያ ብቻ ነው። ጴጥሮስ ኢማም መስጊድ ውስጥ ያለ እኛ እኮ መስጊድና በቤተክርስቲያን ኦል በግድግዳ ብቻ የተከፈለ ኢትዮጵያ ብቻ ነው። ይሄ ነገር ምን ሙስሊሞች እኮ የኛ ጥላቶች አይደለም እንደዛ መመለከት የለበትም። ምንድነው ማለት በዚህ ሙስሊም የምታገሉት ትግል የኛ ትግል ነው። የራሳችን ድርሻችንን መስራት አለብን።
ወያኔ መፈልጉ ምንድነው? እነኚ ያልካራ ሰዎች ገዛ ውስጥ ግን የተለያዩ ሙስሊሞች አሉ። ወንድ ራሪ ክላስ ኢትዮጵያን እነሱ ጥቂት ሰዎች ናቸው፣ ብዛት አይደለም። we should not abandon them millil ne yefellekut we baunu sat disa gatami metekem allebin sinetekem betegeklenya manged mon kale one beseker baka we will repeat the story again, we will repeat what happened before enna indalchu moyaye bonet right now agrachin yallenet bota we don't know nege min indemini fetter anaqim gin altezegajnim jigijin ingwan jigijit lay adellenenim ከስ በቃ በዚህ ላይ ብቻ አሁን ለምሳሌ አንዳንድ ሰዎች ምን ይላል ኢትዮጵያን ያሉ አገር ቤት ያሉ ሰዎች መነሳት አለበት አመስ መስራት አለበት እዛ ጋር ያሉ የሚበሉ ነገር እንኳን የለም በእግራቹ ደካማ በራብም እንኳን እንዴት ተሰለፋሉ እሺ ለሰልፊስ ከይከወቱ የሚበሉ ነገር ምንድነው አሁን ለምሳሌ እነ እስክንድር ነገ እነ ሃንዱ አለ ማረገ ምስታቹ አሉ እዛ ጋር ምትራጁ ምንግዱ እንኳን ገንዘብ ኮንትሪቢዩት ማርጎ የለም ይሄ እኮ ነው ኮኦፕሬሽን። አሁን ለምሳሌ ተቋሚ ሰዎች ተሰብስቦ ብዙ ኢትዮጵያን ሁሉ የፖለቲካል ድርጅት በየብቻው ሃይማኖት በየብቻው ወጣቶቹ በየብቻው ሰባቢ መብት በየብቻው ግን እነሱ ራሳቸው ኮንትሪቢዩሽን ለአገሩ ነው። we don't have that. If we can do that, I can see that something imatal bi igamtallo gin ye shigigiri un shango yun andinet yun for me I'm not convinced. I don't think that will work. If we continue to do this riyawa gatami matal itafal and not this is to me the solution and not to finish the whole ending to bang ichi shangona shigigir manamun lai sidets bengilizenya mawra jemer kisti ba amarinya glezaw okay ba shangona ba bengilinya sidets min alku bengilinya awrawa ba amarinya sti negaren no in emiliko yaunu ko yeshigigir gize adellem indesu bala yeshigigir gize adellem shigigir mindit emelle mindino shigigir minnargo malatu ko sultan ustno mulu ba mulu agaru masteraderu nesu nacho army nesu nacho bank nesu nacho everything nesu nacho media nesu mindinna minishagagaru indet nishagagarallen ትንሽጋገሩ እኮ የሆነ ከሆነ ቦታ ወደ ሌላ ቦታ መድረስ አለበት። ጌት ነው ምን ሲጋገሩ ለኔ ሚሊኔ ሱኮ ነው እና ጊዜም አሁኑ ማረሎ ኦሪብን ይሄ የፖለቲካል ይሄ ነው ምንድነው ኤ ግሩፕ ይወከላል ማነው የሚወከለው? ዳያስፖራ አይደለም እኮ አገር ቤቱ የሚመሩ አገር ቤት ያሉ ናቸው ነው ውጪ አይደለም አገር ቤት የሚመረው እኛ ደጋፊዎች ነን። ይሄ ነገር ነው በቃ ግን አገሩ ለማዳን አደጋው መከላከል መጀጋጀት አለብን። አገር ቤት ያሉ ሰዎች ዳንን እኛ ውጭ ሀገር ያለን ወደን ታለን ስራ ስራላችን አብታምን እንብን አምስት አምስት ብር ነው መዋጣት እንችላለን። ግን አገር ቤት ያሉ ምግብ የሚበላ ምግብ የሚበላ ሰው እኮ $5 እንኳን መዋጣት አምስት ብር ቀርቶ 5 ሳንቲም እንኳን ማግኘት አይችልም። በዚህ ላይ እነሱን እንደገፋለን፣ በአይዲያ እነሱን እንደገፋለን። በደሙ እዚህ ጋር ያሉን ሰዎች ንጮቹ በሚገባቸው ቋንቋ ኮሙኒኬት እንችላለን ማለትን እኛ ግን የነሱ ፓወር እንድን ወንድ ጋፊዎች ነን እንጂ የጋገር ቤት ያሉ ሰዎች እና ያው ድጋፊዎቹ you know ብዙ ጊዜ አሳለፍነን you know አንድ ላይ አንሆን አንድ ላይ አንሆን በቃ ይሄ ነው በቃ ቅድም እንደነገርኩት ያልኩት ለዚ ነው በቃ ሽግግር ኦር ሻንጎ ሻንጎ እኮ የው ህዝቡ ሲመረጥ ነው ማን ነው የነኚህ ሰዎች የመረጡ እና ለዚ ነው that what I was trying to make that clear in in English እና በእውነት እሱ ነው እኔ ራሴም በእውነት አሁንም ጊዜም የትብብር ጊዜ ነው ያው ጊዜ ለአደጋ ለመከላከል አደጋው ይፈጠራል መቼ እንደሆነ አናውቅም ግን ያውን ያው አደጋ ሲፈጠር መዘጋጀት አለብን አልተዘጋጅንም ግን ያው ያለ ምንም ስራ እነኚህ ሰዎች አንድ ላይ እስከመሆኑ ድረስ አንድ ላይ እስከመሆኑ ድረስ በቃ ምናልባት አይሆንም ወያኔ እኮ ዛሬ አይደለም የገቡ አይ አንድ አመት ነው እስከ ዛሬ ለምንድን ነው እነኚህ ሰዎች አንድ ላይ ያልሆኑበት ምክንያት ዛሬ በቃ one day that they will come together አንድ ላይ ይሆናሉ ምንድነው መለስ ለሞተ ነው መለስ የምትለ ጠፋ ነው ይሄ ነገር ተመክሯል አልተሳካም ምንድነው ዛሬ ዛሬና ትላንት ባለፈው 20 አመት እኮ ለየት የሆነበት ምንድነው እያንዳንዳችን ይሄ ነገር ራሳችን መጠየቅ አለብን
አሁን ያንዳንዱ ሰዎች የሚያሉት ይበቃ ለውጥ የሆነ ነው እንዴ? አሁን እኮ ለውጥ መጣሉ እንዴት ነው? ባለፈው 21 አመት ይሄ ነገር አልተሰራም። ያልተሳካበት ምክንያት አለ። ታዲያ ዛሬ ለምንድን ነው አንድ ነገር ሲደገም አንድ ውጤታማ የምታገኝ ከሆነ that means something is wrong, you have to change it ማለት ነው። እና that's what my point by that. Therefore, yeah, for me, በእውነት አሁን ለምሳሌ እንደ ኢካደብ ሚዲያ ያሉ ሰዎች ኢካደብ እውነት እኮ ነው የምናገረው። ኢካደብ አገር ቤት ያሉ ሰዎች አፈነዋል። አሁን የኔ ድምፅ የሚሰሙ ሰዎች አይ ዶንት ኖ ዩሮፕ ሊሆን ይችላል፣ አውስትራሊያ ሊሆን ይችላል፣ ኢትዮጵያ ውስጥ ሊሆን ይችላል። ይሄ ኦፖርቹኒቲ ኢካደብ ነው የተሰጠ። በጣም ትልቅ መጋና ያስፈልጋል። እንደ ይሄ ያገ ኢካደብ አይነት መደገፍ ግን ሌላ አሉ፣ ሌላ ኢትዮጵያን ዌብሳይቶች እነሱ ትሬደር ዊ አር ፕሮ ዲሞክራሲ ብለው በቃ እንኳን ዴ ዶንት ፖስት ኤኒቲንግ ኢፍ ዩ ሉክ አት ዘ ኤስኤምኒ ሳምቲንግ። እያንዳንዱ ጊዜ ማት ዌብሳይት አይለጥፉም። እኛ የምንጽፈው እኛ እኮ ወያኔ አይደለንም። እኔ የምጽፈውና እኔ የምጽፈው በቃ ያ ምንድን አይገፎም፣ ይቃወማል። ታዲያ ለምንድን ነው ፕሮ ዲሞክራሲ መለስ ይጠላል የሚሉ ሰዎች ለምንድን ነው የማይለጠፉበት ምክንያት? ዲያስራቱ ለዚህ እኮ ነው ቅድም እንዳልኩት እኛ የምንታግለው ወያኔዎች ብቻ ሳይሆን እዚህ ጋር መካከላችን ጥንቆለኞችን ይኸው በቃ ነገ መለስ የሚሆነው አዲስ ሀሳብ የማይወዱ ሰዎች ናቸው። አዲስ ሀሳብ ማለት እንደ ጠላት ነገር ነው እነሱ የሚያመላከቱ። በቃ እንደ እናንተ አይነት ይካደቦቹን በቃ ይሄ መነጋገር አለባቸው። የሆነ ኦርጋናይዜሽን ተፈጥሯል ከሆነ መጠየቅ አለባቸው። ለምንድን ነው ምንድን ነው አያገባኝ እምቢ መሆን አለባቸው። የእናንተ ድምፅ ስለሆነ ነው፣ ሌላ መድረክ የለበት። በስድብ ሳይሆን በእውነተኛ እናንተ በቃ የማትወዱ ሰው አታገባም፣ የምትወዱ ብቻ ነው። እና ይሄ ነገር ነው ሰው አን እኔ እኮ ኢትዮጵያ ወከላል ብሎ መጠየቅ አለብን። ማን ነው አንተ የምትወክለው? ማን ነው ኢትዮጵያ የሚዝብ ማን የመረጥ? the same thing ነው። ለዚህ ነው ቅድም እንደነገርኩት ተመልከቱ፣ look at this እኛ የሳብነለት ደብዳቤ ለሂለሪ ክሊንተን አንድ የአሜሪካ ኢንተለጀንስ ነገረኝ። አሁን እኮ አሜሪካዎቹ እኮ አንድ ሰው ነገር የአሜሪካ ኢንተለጀንስ ከወያኔዎች ግንኙነት እየተሰራ ነው፣ እናንተ በአሁኑ ሰዓት ይሄ ደብዳቤ እና እንደዚህ ነገር መጽፍ አለባቸው። ወዲያውኑ ሙሉ ለሊቱ ያው ወረቀት ሳብነን ላክን ለአሜሪካን ሰዎቹን። ግን ይሄው ግን የቋሚ ስራ መሆን ነበረበት፣ የኦፖዚሽን ፖለቲሽን መሆን ነበረበት። እኛ የተኛን እነኚህ ሰዎችን በቃ በድብቅ የሀገራችንን በቃ ለሌላ ወያኔ ለስልጣን ለሰጡ ያው ወሬ ደርሰናል፣ ወረቀት ጻፍነን፣ ያው ወረቀቱ ለሚመለከቱ ሰዎች ላክነን። የእነኚህ ተቋሚ ኢትዮጵያን የምትባሉ ዌብሳይት ለምን እምቢ ይላሉ? ታን ለጠፉ እነሱ መሰራና መለስ የመሰራ ለየት ነው እንዴ? አይደለም። በቃ ያው እኮ ነው ያው ሉክ ያው ወረቀቱ አለ ኢካደቦስቲ የተለጠፈ የኛ ዌብሳይት ሶሊዳሪቲ እና ኢካደብ ኢቶ ሪቪው ብቻ፣ ሌላ የብስ ዌብሳይት የለም። ለምንድን ነው እዛ ጋር ውስጥ የተጻፈ? ሲምፕሊ ዊ ዶንት ዋንት አሜሪካን ቱ ሴል አስ አውት፣ ዊ ዶንት ዋንት ዴም ቱ ዱ ዋት ዴ ሃቭ ደን ኢን 1991። ይሄ ነገር የማይጠላቸው አለ እንደ ካለ ወያኔ በስተቀር? እነኚህ ሰዎችን ግን የኢትዮጵያን ዌብሳይት ብለው ለምንድን ነው ታዲያ የማይለጠፉበት ምክንያት? ይህ ነገር እንደ ኢካደብ ሰዎችን ዌብሳይት ይሄ ነገር እናንተ መነጋገር አለባቸው። እንደዛ ከሆነ ቦይኮት ያርገልን። ለዚህ እኮ ነው እኛ የምንታገለው። እኔ ራሴ አይ ዶንት ዋንት ቱ ፋይት ፎር አናዘር ዋን ሁ ዊል ላይ። አሁን ምን የምታለው የምጠላ መለስ ብቻ ሳይሆን እዚህ ጋር ውጭ ያሉ ሰዎች እንደ መለስ የምሰራ ሰዎች እኔ አልደቅስም። እና ዲስ ኢዝ ዘ ቲንግስ ዳት ዊ ሀብ ቱ ፋይት። ለዚህ ነው ቅድም እንደነገርኩት የምንታገለው ወያኔ ብቻ አይደለም ወገኖች፣ ምዕራብ ሀገሮች እና አሜሪካን ጭምር። እዚህ ጋር ያሉ ተቋሚ ዌብሳይት የሚባሉ ሰዎችን የኢትዮጵያን እውነተኛ ነገር የማይወዱ በቃ አዳዲስ ነገርን የሚፈሩ እንደዚህ አይነት ሰዎች ግን ያው መድረክ አለ እንደ ይቀደም ያው የመድረኩ ትክክለኛ እውነተኛ ውሸት ከሆነ ውሸት በሉ፣ ውሸታም ከሆነ ይሄ ሰብዬ ውሸታም ነው በሉ። ለምንድን ነው ለምሳሌ እኔ የምነጋገረው የራሴ ነው? ለምን አንድ ሰው ብሎክ ያደርጋል? ህዝቡ የራሱ ዲሲዥን የስራ እንጂ ሌላ ሰው ብሎክ እንዳንዳር። አሁን ለምሳሌ እያንዳንዱ ሰዎች የእኔ ድምፅ ለህዝቡ እንዳይደረስ ይፈልጋሉ። አሁን እኔ የምናገረው ለእናንተ ለሌላ ኢትዮጵያን እንዳይሰሙ የምሰሩ ሰዎች አሉ፣ ዌብሳይቶች አሉ፣ ግሩፖች አሉ። እነኚህ ሰዎች ናቸው የሮድ ብሎክ ግድግዳዎች፣ እኛን ወደፊት እንዳይንገባ እነችው ናቸው። እና ምን ልልና የፈለግኩት ወገኖች ትክክለኛ ትሩ አዲስቷ ኢትዮጵያ ለመስራት ከአዲሱ መንፈስ አለበት፣ ከአዲሱ ልብ መሆን አለበት። ለዚህ ነው ቅድም እንደነገርኩት አይ ዊል ነቨር ጆይን ኤኒቲንግ ኢፍ አይ ዶንት ቲንክ ኢትስ ዘ ራይት ቲንግ።
እኔ ግን ከተፋት ከጥቁት በቃ ይቀርታ ይሏለሁ። እኔ እግዚአብሔር አይደለም ሰው ልጅ ነኝ ጥፋት እሰራለሁ። ግን this is what I just want to tell you guys, tomorrow ብዙ ጊዜ ይፈጠራል፣ ብዙ አጋጣሚ ይደርሳል። ለዛ አጋጣሚ እኛ ራሳችንን መዘጋጀት አለብን። ሰውም ሆነ ወንድም ሆነ you know የተማሪውን ሞራኖቹም ብቻ አይደለም አገራችን እስከዛሬ የተደረጀ በሞራን አይደለም ዶክተር አይደለም ፒኤችዲ አይደለም ፕሮፌሰር አይደለም ያውንም ጊዜ የኢትዮጵያን ህዝብ ጊዜ ነው እንጂ የሞራን አይደለም የፖለቲሽን አይደለም የኢትዮጵያን ህዝብ ጊዜ ነው። እናንተ ዝም ካላችሁ እነኚህ ሰዎች አብዩዝ ያደርጋልና ሌላ ወያኔ ይከተላል። ዊ ዶንት ኖ ዋት ዴር ኔም ዊል ቢ ኤኮ ነው በቃ እኛ ምን ታገል። ለዚህ ነው ቅድም እንደነገርኩት አይ ዶንት ዋንት ቱ ቢ ፓርት ኦፍ ዘ ፖለቲካል ፓርቲ ኢፍ አይ ዋንት ቱ አይ ኩድ ቹዝ ማይ ክሬት ማይ ሆን የራሴ ፖለቲካል ፓርቲ እንኳን መቋቋም አይቀማልኝ አልፈልግም። የራሴም መነጋገር ፈልጋለሁ። እና ለዚህ እኮ ነው ሁልጊዜ እናገራለሁ እኔ እኮ ጎዶሎ ኢትዮጵያዊ አይደለም በቃ ኢትዮጵያ ውስጥ ባሉ በሙሉ ኢትዮጵያዊ ናቸው። እነኚህ አይነት በትንኮል መሰሩ ሰዎች we will need to tell them ወጡ በቃ ከመንገድ ክፍቱ እና ወጡና ሌላ ህዝቡ ይመመረ ህዝቡ መወረድ መወደዱ ሰዎች ይገቡና በቃ ከመንገዱ ሄዱ። እና ለዚህ ነው በቃ ምናገረው በሁኔት tomorrow ብዙ አጋጣሚ ይፈጠራል። ያ አጋጣሚም ህዝቡም ድምጽ መስማት አለበት። ተመልከቱ አሜሪካም ህዝቡ ነው ኮንትሮል ማርጎ ህዝቡ ነው ሚዲያ ነው ሚዲያ መሳሪያ ነው ሚዲያ ወል ቢዲያት መሳሪያ እና በዚህ ላይ እናንተ ራሳችሁ መሳሪያዎች ናችሁ። የልባችሁን ነገሩ እንዳትፈሩ ናችሁ ላይ ማንንም ሰው አይገድም። እውነት መነጋገር አለባችሁ። አንድ ሰው መጥቶ እዚህ ጋር ነው እዚህ ጋር ነው ልባችሁ ከየነ ትክክል ካልሆነ ኤምቢ ይብላችሁ ዝም ብሎ እንዳትደገፉ። Now this is what I want to do to pass on እና የመጨረሻ ላይ በእውነት ትልቅ ትልቅ መስጋና ለናንተም ዛሬ የሰጣችሁ ጊዜም ለኔ በጣም ነው። ኢትዮጵያን ሁላችሁም አቆራበታሉ በቃ በእውነት ብዙ ነገር ይመጣል ለሀገራችን ለወደፊቱ ሁላችንን ነው እያንዳንዳችን ባለበት በአቅማችን መስራት አለብን። እኛ ራሳችን የድርሳችን እየሰራን ቀንና ሌሊት እንሰራለን። እኛ ምን እንሰራ ለመስጋና እንደና አይደለም እንፈልገው ለራሳችን ህሊና ነው። ያማራች አለኝ በቃ የሌላ ስራ ለስራ አማራች አለኝ። ግን ያው ይሄው ስራ መረጥኩት እና እየሰራው ነው። እና ያንዳንዳችሁ በቃ ስሩ የራሳችሁ ስሩ። ደግሞ በዚህ ላይ ቅድም እንደነገርኩት ወንድማችን እንዳለ ገንዘብ አስፈልጋል በጣም ያሳዝናል። አሁን ለምሳሌ ዌብሳይት በየሰሚኒ በዚህ በቅርብ ጊዜ የሆነ ዌብሳይት ነው የሆነ የኛ አይቲ ዳዊት ሰርቷል ዩኖ ኦልሞስት ኛ ምን ይፈልጉ አያ ሰዎች በወር አያ ዶላር እንድን ኮንትሪቢዩት እንዳርግ ኦንሊ አያ ሰዎች ብቻ። እና ስንት ሰዎች በእኔ ኢሜል ውስጥ ያሉ ኦልሞስት ከ80 ሺህ ኢሜሎች አሉ ከኔ ምንጮች ውስጥ ጭምር። ግን ከዚህ ጋር ኦልሞስት 20 ሰዎች በኦልሞስት አንድ ወር እኮ ኦንሊ አራት ሰዎች ብቻ ነው ያገኘን። አይገርምም? ለምንድን ነው ስንትና ስንት ኢሜል ባርታ ከጎናችን ተስፋ እንዳትቆርጥ ጀገና ነህ። እኛ ምን ፈልጉ ቃል አይደለም አክሽን ነው። እና በዚህ ላይ እንደዚህ አይነት ሲምፕል የሆነ ስራ እንዴት እኮ how can we do that? አሁን ለምሳሌ ያንዳንዱ ሰዎች they say that people say that እኛ እኮ you know ገንዘብ የለንም contribution ነው volunteer ነው ሁሉንም እኛ ምን ሰራ for example የኢትዮጵያን ልጆችን ሜክሲኮ ታስሩ ስንል ዛጋ የትበራሳችን ገንዘብ ነው። እና በዚህ ላይ እኛ ራሳችንን የመደገፍ አለብን ሰው መምጣት አለበት። ያለ ስራ ኦባማ ገንዘብ ከሌለም እንኳን ከዚህ በፊት ኤለሪ ክሊንተን ያሳነፍ ነበር። ያለ ገንዘብ ምንም ነገር መስራት አለበት። እዚህ ጋር ምንምጣ መጥቶ እናንተ ለለምን ሂባካቸው የሰሚኒ የሰሚኒ ይሄ ነገር የለበትም። ገንዘብ መፈለግ አሁን ለምሳሌ ኤ ከደብ ያለ 700 7000 ባለም በወርቅ ኤ ከደብ አይሆንም ነበር። ይሄው በቃ ያው ኤግዛምፕሉ ብቻ እኮ ነው። ገንዘብ ባይኖር ኖሮ ኤ ከደብ አይኖርም ነበር። ኤስኤምኒ ዩ ኖ ያው ባንክ የምትሰራ ስራ ከሆነ በቃል ብቻ ምንም መሆን የለበትም። ኦልሞስት ለምን $5 በወር አይሆንም? ይሄው እኮ ለው ባንክ አይደለም ለስራ ነው። እና በዚህ ላይ this is the thing that what I mean ማትውቹ በቃ ከጎነነ በርታ አንተ ሁልጊዜ የውባን ጀገና ጀገና አይደለም እኔ ጀገና አይደለም ምን አረኩት ምንም የተራው ነገር የለም።
አንተ አይደለም አንቺ አይደለም የራተ እኮ ነው የራተ ህሊና ነው የማይቆረጥበት ምክንያት ስለዚህ እኮ ነው ቅድም እንደነገርኩት ወገኖች ከዚህ በፊት ወንድሜ አለች ያው ሲስተር የኛ እህት ያለች ያው የአረንጓዴ ቢጫ ቀይ ላክሱ $400 ያ $400 ለያ ለግል አይደለም ቱሞሮ የሆነ ቲኬት ካለ ያው በቲኬቱ እንጠቀምበታለን ማትራ አለ ይጠበቃል ማትራ ለምንድን ነው ይበካም የሚያሳዝን ነው አያ ሰዎች ብቻ እንዴት ነው አያ ሰዎች እናናገኝም በውጤን ኦልሞስት አንድ ወር ይጥቁን ኤራቱ what did that mean meaning that we want someone else to die for us we want someone else to pay for our freedom no እኛ እኮ እስከመቼ ነው ለመና ምን ይሆነ መለስ እኮ ለመና ነው እኛ እኮ ራሳችን ወያኔ እኮ እዚህ ያገሩ ያጠፉ ምንድነው እነሱ ጫካ ይሄዱ በቃ they pay sacrifice ሆኑ እኮ ለዚህ እኮ ነው ነፃነት እኮ በነፃ አይደለም ወጋ ይከፈላል አገር ደግሞ በነፃ አይደለም during adwa ስንትና ስንት ሺህ ሰዎች ሞቱ during the ደርግ ጊዜ የሞቱ ኢትዮጵያውያን ስንት ሰዎች ነበሩ ጋምቤላ ልጆች እና የነበሩ ጓደኞቹ ከዛ ገሄዶ ግስገዘር አባቶቻቸው የት እንደሄደ የታውቁት ልጆች አላችሁ ያለ እግር የመለሱ ልጆች አሉ እነሱ እኮ የሞቱበት ምንድነው ለሀገር ነው መስዋዕትነት አስፈልጋል እና ምን ልልህ የፈለኩት ደጋፊም ምትምታ እዚህ ጋር መጥቶ እንተምን ያስፈልጋል አንድ ሰው መጥቶ አበበ ብሎ ዩ ነው ኢሳት መደጋፍ አስፈልጋል ወራ አበበ አዲስ ድምጽ አስፈልጋል ሞን የለበትም አንተም አንቺም የራስህ ህልና ያለበት እኛ ምን ተፈልጎ አሁን ዳዎች ነን we don't want to ask and so to give almost and $100 በወር but aya dollar $10 በወር anyone can afford it እና በዚህ ላይ if you know በቃ ተመልከቱ ስራ መስሩ ሰዎች እኮ ተመልከቱ ሰዎች contribute ማርጉ ውጤታማ የምታገኙ ድርጅት ካለ አሁን እኛ ምን ሰራ ውጤታማ ነገር የምታገኝ ከሆነ በቃ እኛም ማንም ምትምጣም አረንጓዴ ብቻ ቀይ ማን መምጣት እዚህ ጋር የለበትም you do it by yourself ማለት ነውና we need the support from everybody to make this struggle to go gin lenem ወባን ተስፋ እንዳትቆርጥ ጀግና ነኝ እየነ ከጎናችን እኔ ነገር አልፈልግም እኔ የምፈልገው እሱ አይደለም እኔ የምፈልገው ወድ አይደለም ትግባር ነው እና ከጎነኩም ከጎናችሁ ይቆማሉ በእውነተኛ መንገድ ካለ you can call me ለአገሬም ለመሞት እንኳን ጅግጁ ነኝ እና ይሄ ነው በቀለ መልክ ምልክ ምልክቱ ለእናንተም ተስፋ እንዳትቆርጡ የኛ አጥላቶች ወያኔ አይደለም መለስ ሞት ሲባል ይሄው የኢትዮጵያን ፕሮብለም ይጣፋል ብለው አይደለም ሌላ ወያኔ ይፈጥራል ሌላ ወያኔም you know የአድዋ ልጅ ላይሆን ሳይሆን ምናልባት ያው ከዋሽንግተን ዲሲ ሊሆን ይችላል እኮ ያ ማወቅ አለብን ደሞ ያንዳንዱ ራሳችን ኮንፊደንስ ምኖር አለብን እኛ እኮ ስንማር አንድ ክፍል ላይ ነን ከነኚህ ነጮቹ ከኛ ጋር ይባልተን በውቀቱ ጉድለ የምትባል ሰው ልጅ የለንም ደንቆሮዎች አይደለም ማይሞች አይደለም ዳዎች አይደለም ኢትዮጵያ አምላክ እኛ ባን ወድ ዶሮ እኛ አንፈጥርም ነበርበት እስከመቼ ነው እንደለማኝ ምን ይኖረው ለማኝ የሆነበት እኮ የኛ መሪዎች ነው ለማኝ ያደረግነን የኛ የቶቻችን በአራፓ ሀገር እየተሰቃዩ ራሳቸው እየገደሉ የኛ መሪዎች እኮ ነነሱ እየገደሉ አያራፓ ሀገር አይደሉ የኢትዮጵያ ወጣቶች በአሁኑ ገዳና ውስጥ እየተኙ በቃ ራሳቸው እየገደሉ ልጆች የጠፉ ልጆች ማን ነው የጠፋው ማለት እኮ ነው በኢትዮጵያን ትምሪ የሚባል ሰዎች እነኚህ ከእንግዲህ እምቢ መሆን አለብን I don't care who they are this what we have to fight for እኛ የምንታገለው እሱ ነው ለእውነት ነገር ነው የምንታገለው ለትክክለኛ ጥሩ ኢትዮጵያዊ ነው ይሄ ዝም ብሎ ትንኮል ለምትባል ነገር አንድ ሰው ይመጣል አገሩ ይመላሉ ከሆነ መጠየቅ አለብን ማን ምን ምንታካለ ምን አለ መጠየቅ አለብን እና ለዚህ ነው በቃ ኢትዮጵያ የሚፈረስ የሚፈልጉ ሰዎች ካሉ ደሞ እነኚህ መነጋገር አለብን including ኦሮሞ ሊበሬሽን ፍሮንት ክረንጫፍ ነው መገናጠሉ እንጂ ግንድ አይገናጠልም ይግን ዲዛጋው ሲያሉ ማን ነው አንድነት ማለት አማራ ማለት ያሉ ማን ነው ማን ነው እግዚአብሔር እንደዛ አይደለም ስለ አንድነት አማራ አይደለም ኢትዮጵያ ውስጥ ያለ በሙሉ ስለ አንድነት መነጋገር ይድላል አንድነን ማለት ነፍጠኛ ነው ማን እንደዚህ ያለ ይሄ ጥላቻ መወገድ አለበት ይሄ ጥላቻ መጣላ አለበት ይሄ ጥላቻ እኮ ሁላችን ፊት ለፊት መወጣት አለበት እውነተኛ መነጋገር አለበት እና ለዚህ ነው በቃ ቅድም እንደነገርኩት
ስለ ጥሩ ስለ ትግግልኛ ኢትዮጵያ መታገሉ ሰዎች ካለ ደውሉልኝ ጅግጁ ነኝ ግን ስለ ሲታም ስለ ሚናምን ተንኮል የበተጀርባ ነገር I'm not your friend. Don't count me on it. I'm not with you. I don't have to be for you. And now this is the message that I want to pass of you. Pasfanda to korotu. Igizaber kanya ganen. Alle na unu mo perchune oda mochu. Hini ni kan ni mira bagrochun. Hini ale zera le min da andin ni hon. Iziga maten yen tu sleep andin ni hon. Inde bari andin ni msara. Hini alu atso wochu. ሜራ ባግሮች ካናዳዩን አሜሪካውን ዩሮፒያንን እነሱ መፈልጉ እኛ ሀገር ለዘላለም ዳ እንድንሆን የኛ ሰዎች እዚህ ጋር ይመጣሉ እንደ ካፕ ለን ሙሉ ቀን ሽንት ቤት ይሰራሉ የክም ይሰራሉ ሰርባክ ይሰራሉ በቃ የኛ በቃ ባራ ባራ የባሮች እንድንሆን ነው እነሱ መሰራ ይህ ነገር ማወቅ አለብን እነሱ እኛ በቃ ሀራቸው እየቻለ እንዳንሆን ሙሉ ቀን ለዚህ የመሰሩ ሰዎች አሉ እና እዚህ ጋር የኛ ልጆች ይመጣሉ እዚህ ጋር በቃ ምን አይነት ስራ ንጮች የማይሰራ ስራ የኛ ሰዎች እንደንሰራ አግራችን መስራት እንችላለን እስከ መቼ ነው እንደ ባሪያ ምን ኖሮ ይሄ ነገር አስቡባችሁ እናንተ ቅድም እንደነገርኩት በአንድ መሪ እንዳታመኑ በውበን እንዳታመኑ ብራስ ሂመን እና ደግሞ ራስ ወደድ ዳ አይደለም አንተ ኢትዮጵያ ስለሆነ ዳ አይደለም ድንቁሩ አይደለም ሞኝ አይደለም ማን ነው አንተ ዳ ያለው አሜሪካ ትላል ወይ ኢትዮጵያ ዳ ነው ማን ነው አፍታም ኢትዮጵያ ወይ ዳ ያለ ረበራት ሂመን you are beautiful you are strong you are intelligent you are smart give that to them ማን ነው ሌላ ሰው እንደዚህ መጥቶ እናንተ ዳ ነኝ እናንተ ምንም ድንቆሮ የሆኑ ሰዎች ራሳችሁ የማይወጡ እኛ ራሳችን ካልከበርን ማንንም ሰው መጥቶ እኛ ልከብር አይችልም ራሳችን ካልታረደረችን መጥቶ ግን ኢትዮጵያ ያደረደጃል ብሎ አይችልም we have to lead ourselves we have to take care of ourselves we have to love ourselves etlacha gudai kamallet wede malati makabir la higeba ye gosa politic ye gosa politic agrachin hala qriye felle ye gosa politic I don't care who it is ugadin liberation balu ugambela liberation polo ethiopia liberation no baka kengidi ye sew liberation no ineñi tlacha politic anwottem ineñi kono tlacha politic inde bara yewonebet mikiniat inesu nacho kengidi inesu you know alamachu hilwotu na kamanged hidu na lela agro memoru sewoch allu mallu molto al ethiopia ne tamaru sewoch ina yawo no baka yene wogen wogenoch tsfandar koftu yirase dirsa sira inem dirsa isirallo ulle ከጎናችሁ ነኝ ስለ እውነተኛ መንገድ ከሆነ any time 24 hour I'm with you ሰው ልጅ እኮ ጊዜ አለ ዛሬ የራዝ የር የመጨረሻ ቀን ሊሆን ይችላል ግን I better make sure that I live to the day I live as a happy man አሁን እኔ ብሞት ዛሬ I'm done my dirsha እና ያንዳንዳችሁ ድርሳችሁ ጠሩ ሰሩና ሌላ ሰው እንዳትጠብቁ በትንኮል ደግሞ ሌላ ሰው better not mislead you because Ethiopia belong to all of us not this uno baka don't let it someone else take out your Ethiopia away don't let someone else disrespect you don't let someone else destroy your Ethiopia it is your responsibility it is your job it doesn't matter who that is and not lazy no baka yaunum le agrachin ወደ ሐላቅር ያረጉ ወያኔ ብቻ አይደለም ሌላ ወያኔ አሉ ኢንክሉዲንግ ወሚራብ ጭምር እነሱ ናቸው ገንዘብ የሚሰጡ እነሱ ናቸው መሳሪያ የሚሰጡ እና እነሱ መፈልጎ ሌላ ሆዳም ሌላ አግሩ ራሱ የማይወዱ ሰዎች እኮ ነው ማለት ራሱ ስለማይወዱ እኮ ነው እንደዚህ እንዴት ሰው ልጅ ራሱ የማይወዳ እንዴት ሰው ልጅ አግሩ ያመራል እንደዚህ እቺን አገር ብለው አገሬ ያልሆነ ሰው ሌላም እንደዚህ ሌላ ባላጌ ራሱ የማይወዱ ሰው እንዳይገባ እኛ ራሳችን መዘጋጀት አለብን እና ያንዳንዳቹ ተዘጋጁ ያው ቶሪነት ገና አልተጀመረም ትግጁ ነኝ በርቱ ተስፋንዳት ቆርጡ ጌታ ከናንተ ጋር ይሁን ጤና ሁሉ ወይ ጉድ በጣም በጣም እናመሰግናለን አቶ ባንግሜቶ ከልብ ከልብ እናመሰግናለን በእውነት ትልቅ ትልቅ መልእክት ነው ያስተላለፍከው ከልብ ነው የምናመሰግነው እንግዲህ ጆሮ ያለው ይስማ ልብ ያለው ልብ ያድርግ እንላለን እነዚህ ነገሮች በተደጋጋሚ ብዙ ጊዜ ተናግረዋል አንተ ድርሻን እየተወጣህ ነው እኔም ድርሻዬን ልወጣ ሌሎቻችሁም ድርሻችሁን ተዋጡ አንድ ሰው ድካምና ጥረት መስዋዕትነት ነጻነትን ለማግኘት አትሞክሩ ነው ያለውና በጣም ከልብ እናመሰግናለን አቶ ባንክ የኢትዮጵያ አምላክ ይጠብቅ አሜን ይሄን ነው ምንለው ሌላ ምንለው የለም የኢትዮጵያ አምላክ ይጠብቅ አሜን
ሁላችን አመሰግናለሁ። በጣም በጣም ከልብ አመሰግናለሁ። በሩሙ ታዳሚዎች ስም እንደውም ሩሙ ተዘግቶ እንደገና ተከፍቶ አሁንም ከ500 ታዳሚዎች ነበሩ ያዳመጡ ያሉሁና ከልብ እናመሰግናለን። በርታ ወገናችን። እኛም እንግዲህ ባለን አቅም ልቦና ከሰጠን ካንተ ጎን ነን። Thank you ለማለት ያልነው አመሰግናለሁ ወንድሜ። እግዚአብሔር ይስጥልኝ ጥሬና አክብረ ስለመጣ። Thank you በጣም አመሰግናለሁ። ደህና ደርልኝ እንግዲህ። Okay, bye bye. Bye bye.